ሰላም ሰላም፣ እንዴት አላችሁ? እንዴት ከርማችኋል? ሰላም፣ እንዴት ናችሁ? ሰላም ሰላም፣ እንዴት ቆይታችኋል? ዶክተር ልታ ነኝ ከኩኩሉ ፋሚሊ። መልካም ሐሙስ፣ የሐሙስ ምሽት ይሁንላችሁ። እንግዲህ በሰዓቴ ተገኝቻለሁ። እንዴት ነበረ ሳምንታችሁ? እንዴት አሳለፋችሁ? እኔ ጋ ሰኞ ብዬ አርብ ነው ያወቅኩት። በመሀል ያሉት ቀናት የት እንደገቡ አላውቅም። ሰኞ አልኩኝ፣ ከዛ አርብ መጣ። በቃ ቀኑ በጣም ነው የፈጥነው፣ በጣም ነው የሚሮጠው። እና ይቅርታ፣ በጣም ነው የሚሮጠው እና ይገርማል። በቃ ሳምንቱ እንዴት እንደሚያልፍ ተመስገን፣ ሁሉም በሰላም ነው ያለፈው። እናንተ ጋር እንዴት ነበረ? እንዴት ከርማችኋል? ብርዱ እንዴት እያደረጋችሁ ነው? እግዚአብሔር ይመስገን። ያው ጉንፋኑ መጣ ሄደት እያለ ያው እዚህ ደርሰናል። እየበረታችሁ ነው እንግዲህ። ዛሬ አንድ በጤና የቤሪያትሪክ ሰርጀሪ ናሽናል ካንሰር ኢንስቲትዩት ያወጣው ቅርብ ጊዜ ያወጣው አፕዴት አለ። በምርምር ያገኙት ነው ስለ ቤሪያትሪክ ሰርጀሪ ማለት ይሄ የጨጓራ መጠኑን፣ የጨጓራ ትልቅ ከሆነ እሱን ያሳንሱታል ማለት ነው። ከላይ ገብተው ይቆርጡና ትንሽ የፓውች ነገር ከረጢት ያደረጉና ያንን ቀጥታ ወደ ከጨጓራ ባይፓስ ያደረጉታል። ጋስትሪክ ባይፓስ ሰርጀሪ ይባላል። እና እሱን አድርገው ወደ ስሞል ኢንተስታይን ወይ ያገናኙታል። ዝርዝሩን በጣም በጥልቅ አላነበብኩትም፣ ግን ያደረጉት ምርምር የሚያመለክተው የክብደት መጨመር ወይም ክብደት ላለባቸው ማለት ኦቢሲቲ ላለባቸው ወገኖቻችን ቤሪያትሪክ ሰርጀሪ ማድረጋቸው ከአምስት የካንሰር አይነት ያድናል የሚል ነው። ከአምስት የካንሰር አይነት ለንግ ካንሰር አለ፣ የሳምባ ካንሰር፣ ኤሶፋጂያል ካንሰር አለ፣ የጉሮሮ ካንሰር፣ ኮሎሬክታል ካንሰር አለ፣ የትልቁ አንጀት እና የፊንጢጣ ማለት ነው። ኮሎሬክታል ካንሰር እሱን ጨምሮ በአጠቃላይ አምስት ካንሰሮችን ያተርፋቸዋል። ክብደት ችግር ያለባቸው ኦቢሲቲ ያለባቸው ወገኖች ቤሪያትሪክ ሰርጀሪ ቢያደርጉ ወይም ጋስትሪክ ባይፓስ ሰርጀሪ ቢያደርጉ ከካንሰር ይድናሉ ወይም ይተርፋሉ፣ ሪስክ ሌቭላቸው ይቀንሳል። ምክንያቱም ክብደት አንዱ የውፍረት መጨመር አንዱ የካንሰር ሪስክ ፋክተር ነው፣ ሊያመጡ ይችላሉ ከሚባሉት ምክንያቶች አንዱ ነው እና እሱን እያሉ ነበረ። በዝርዝር አንብቤ ልጨርሰው አልቻልኩም። ጥድፊያ ነበረ። ዛሬም እንግዲህ ዛሬ ነው ያየሁት ይሄንን እንትን ናሽናል ካንሰር ኢንስቲትዩት። ሲመቻችሁ ገብታችሁ እዩት። ሌላው ዩኤስሲአይኤስ ኢሚግሬሽን ትዝ ይላችሁ እንደሆነ መስከረም ላይ ወይም ሴፕተምበር መጨረሻ ላይ አንድ የግሪን ካርድ ማስታወቂያ ማሻሻያ አውጥቶ ነበር። አይ-90 ወይም ኤክስቴንሽን የሞሉ የግሪን ካርድ ኤክስቴንሽን እንዲጨምርላቸው ኤክስፓየር ዴቱ እንዲጨምርላቸው የሞሉ በሁለት ዓመት ተራዝሟል፣ ኤክስቴንድ አድርጓል ተብሎ ነበረ። ዛሬ ያገኘሁት ደግሞ መረጃ ያመለክተው ከዚህ በኋላ አይ-90ም ራሱ እንደማያስፈልግ ነው። ቪዲዮውን በዝርዝር ሰራላችኋለሁ። ከዚህ በኋላ በቃ ግሪን ካርድ ያላቸው ልክ እንደ ቫሊድ እንደሆነ ነው። በደንብ በዲቴይል አንብቤ ተረድቼ አመሳክሬ ቪዲዮን እሰራላችኋለሁ። ግን ይሄ ነገር በአጭሩ ታይትሉ እና ትንሽ ዲስክሪፕሽኑ ርዕሱና ትንሽ ገለጻዋን ነው ያነበብኩት ከመውጣቴ በፊት ከስራ እና ይሄ አፕዴት አለ በዩኤስሲአይኤስ። እንግዲህ ሰሞኑን ያያችኋቸው ቪዲዮዎች ናቸው ዩኤስሲአይኤስ ያገኘኋቸው፣ እንደ የቲፒኤሱ ሌሎችም አሉ። እንደተጠቀማችሁባቸው ተስፋ አደርጋለሁ። የተቻለኝን ያህል ጥያቄ ለመመለስ ሞክሬያለሁ። እስቲ ይሄንን ካልኳችሁ ወደ እናንተ ጥያቄ ልምጣ። ዘግይታችሁ ለገባችሁ አኩኩሉ ፋሚሊ ዶክተር ልታ ነኝ። እንኳን በደህና መጣችሁ። በድጋሚ ጊዜያችሁን መስዋዕት አድርጋችሁ ስለተገኛችሁ ከልብ አመሰግናለሁ። በእኔና በድርጅቱ ስም በአኩኩሉ ፋሚሊ ስም አመሰግናለሁ። መልካም ቆይታ እንደሚሆንላችሁ ተስፋ አደርጋለሁ። እሺ ጎሽ፣ እግዚአብሔር ይመስገን ደህና ነኝ። እንዴት ናችሁ እናንተ? ሰላም ሰላም፣ ሰላምታ እየመለስኩ ነው። ክሶች ብያለሁ። አዲስ
أديس شجر كسوش كسوش ألقباني ميكرتا سلام بلانا سلام سلام ميري كريسماس هابي نيو يير ملكام أديس عمد ملكام مفرنجو جوغنا ينيان كواني لدت والي يمت ألنو انداغرينيو ميري كريسماس ملكام أديس عمد لنانتم إكزابير مسكن اندينا تشولين اني بات عمدناني أمسكنا اللو إكزيري ست إنفقك تانو إكدي وأنا أقول لك أنا أقول لك أنا مينتا من لك أنا أقول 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 لك ወደዚህ ነው የተራራው ከመጣውት በጣም ደስ ይላል green card changes and its side effect please USCIS new green card changes እሱም ቪዲዮ ልስራበት ቪዲዮ እስከሰኞ አቀርኩት በጋብቻ ላይ በጣም ማውቅ ያለብን ብዙ መረጃዎች አሉ እዚሁ አካባቢ እዚሁ ሀገር ምን ኖር የሚገጥሙን ነገሮች ባካፍላችሁ ልክ እንደዛሬ ተጠቀማላችሁ ያገባችሁም ያላገባችሁም ተጠቀማላችሁ በእያምናለሁ በነገራችን ላይ ከልብ ነው ማመሰግናችሁ በመሰጡት አስተያየት ባላችሁ ጨዋነት በመሰጡት በሳል አስተያየት በእውነት በጣም እያስተማራችሁ ነው በጣም ነው የተማርኩት እኔ ራሴ ዛሬ በመሳ ሰዓቴ ወጥቼ ትንሽ ለመመለስ ሞከርኩኝና ማለት ኮሜንቶቹን ለመመለስ ሞክሬ በጣም ደስ ይላል ስራ ሞታ ያያዩት ነበርና በጣም ደስ የሚል ነውና በሱ እስከ ሰኞ ድረስ በጋብቻ ላይ በጣም ሀት የሆኑ ነገሮች አሉና ብታውቋቸው በጣም ይጠቅማቸዋል በያምናለሁ ባለፈውም ደሞ ተጠይቄ ነበር በጋብቻ ላይ የሚል ነው እንደዚህ በህዝቡ ጋር ሚደርስ ድረስ በግልጽ ማውራቱ ነው እኛን የሚጠቅመን የሚፈውሰንና በሱ አምናለሁ እኔ ወይም እናንተ ከተጎዳችሁበት ወጥተን ደሞ ለህዝቡ ብናጋራ ሌላው አይጎዳም ወይም ከተጠቀማችሁበት ብታጋሩ ሌላው ይጠቀማል ስለዚህ ይሄ የወገን ብቻ ሳይሆን የዜግነትም ግዴታም ነው እንደው ለተሻለ ማህበረሰብ ለማህበረሰብ እድገት ያለንን ማካፈል ጥሩ ነው ይበሉን ታኔ እንደው ሚስጥርን ጠብቆ በጣም ኮንሰርቫቲቭ ሆኖ በጣም አጥባቂ ሆኖ መያዝ አልችልበት ፍጹም አልችልበት አላምንበትምና በአንድም በሌላ መልኩ የገጠሙኝን በዚሁ ሀገር ቆይታዬ በትዳሬ ከትዳር አጋሮቼ ማለት ከትዳር ከያዙ ጓደኞቼ ጋር በጣም እንመካከራለን ሌሎችም ሰዎች ደውሉልኛል የባለት ዳሮች ጉባኤ ወደ ሁለት አመት አንድ አመት ተኩል በሰንበት ትምህርት ቤታችን ስናካሄድ ነበር የባለት ዳሮች ጉባኤ ያን በጣም ጠቅሞኛል ማላቀውን ብዙ አሳውቆኛል እና ምንም በቤተክርስቲያን ስር ቢሆንም ከብዙ አቅጣጫ ነበር ጥያቄ የሚመጣውና በሱ ቀጥላለን ከዛ በኋላ ኢሚግሬሽን አፕዴት እናረጋለን ማለት ነው ኢሚግሬሽን በነገራችን ላይ ፎርሞች በጣም ያሻሻሉ ነው ፎርሞቹ ይሄ አሁን የአሳይለም ፎርም ተሻሽሏል በነገራችን ላይ ኦንላይን መሙላት ትችላላችሁ ይያሉ ነበር በፊትም ኦንላይን ትሞላላችሁ አሁንም ኦንላይን መሙላት ትችላላችሁ አሉ የአሳይለም የተሻሻሉ አሉ ሌሎች ፎርሞችንም አፕዴት ያደረጉ ነው አንድ ላይ የኢሚግሬሽን ኬዞች አፕዴቶች አንድ ላይ ባረክ ለውይይትም ነገሮችን ለማገናዘብም ይጠቅመናል ከርእስ ከመዘል አሁን ያመጣሁት እንደው የተሻለ ነው ብዬ የማስበው የኢሚግሬሽን የስደተኞች ጉዳይ ነገር ሳገኝ አንድ በተመከታታይ 3-4 ቀን ሰራዋለሁ የትዳርም 3-4 ቀን ትምርትም እንደዛው አሉ ስኮላርሺፖች አሉ ፌሎሺፖች አሉ ፖስት ዶክተራል ሪሰርች በጣም ደስ የሚሉ እድሎች አሉ ግን ዴድላይናቸው ገና ስለሆነ ጊዜ ያለኝ እስከ ጃንዋሪ አጋማሽ ፌብራሪ ድረስ ነው እና እንደዛ አይነት ስታይል ለመከተል አስቤያለሁ የተሻለ ካለ ግን ንገሩኝ እናንተም ይመቻችሁ ግን ዛሬ ስለ ትምህርት አውርቼ ነገ ስለ ጤና ከነገ ወዲያ ስለ ኢሚግሬሽን ከዛ ደግሞ ስለ ቢዝነስ እንደዚህ ዝብርቅርቅ እንዳይ እስቲ የተለየ አሰራር እናምጣ በሚል በዚህ መልኩ ለመስራት አስቤያለሁ እና እስቲ ጊዜያችሁን አልወሰድባችሁ እና አፕዴት አደርጋችኋለሁ የሲአይኤስ ኒው ግሪን ካርድ ቼንጅ ያለውን አቀርባለሁ እውነት ለመናገር አላመሳከርኩትም አመሳከር አለብኝ ከማቅረቤ በፊት እናንተ ጋር
نزان بينو سلام سلام كين أمسكنا الله هاي دكتور يا أمسكنا الله بتاع أمسكنا الله نانتم ملك كاموش ناتشو بتاع أمسكنا الله changes in your car application something good or not it is very good كونجونا كارنو يا رجوت سرّون لنسوم لنيا ما كرلو لنا سلزي السند الله لا سوقا شو بينو أمسكنا الله نيم أمسكنا الله بتاع ስለ ኦቲዝም ኪድስ ተመሆኑን እውነት ለመናገር አላነበብኩም ሌሎች ሌሎች ርዕሶችን ለማዳረስ ዴድላይኖቹ እንዳያልፉብኝ ነው አንዳንዴ ርዕሶች ከወጡ በኋላ ልክ ሳላ አሁን ላይ ቲፒኤስ ከወጣ በኋላ ዘግየት ብያቀርብኩላችሁ 10 ቀን 13 ቀን ዘግቼ ያቀርብኩት ሌሎቹን ከቻፕ ያረኩ ነው ወደኋላ እንዳይቀርብኝ ነው በርዕሶቹ ለማዳረስ ጥር ነውና በኦቲዝም ዙሪያ አላነበብኩም በኦቲዝም ዙሪያ አነበብኩት ነገር የለም ግን በጤና ዙሪያ ሌሎች ነገሮችን አንብቤያለሁ የሚጠቅሙ ነገሮችን አንብቤያለሁ እሱን በጤና ሳቀርብላችሁ በተከታታይ ሰማቀርበው ይሻላል ብዬ ነው አኩፓንቸር ለምሳሌ ዝርዝሩን አቀርብላችኋለሁ አኩፓንቸር ማለት ይሄ በመርፌ ዮጉ ነርቮቻችሁን ራውቱን መስመሩን እየተከተሉ የሚያክሙት የለም የመካከለኛው ምስራቅ ነው የኤዥያኖች የሲያውያን ህክምና ነውና ሪሰርች ተደርጎ ሚገርማችሁ ነገር መድኃኒት ከወሰዱ ትራዲሽናል ሜዲሲን በሚባለው ህክምና ካገኙ ይልቅ አኩፓንቸር ይወሰዱ በጣም ውጤታም ተዋል የሚል ሪሰርች ወጥቶ ነበር በጣም ውጤታም ተዋል በተሻለ መልኩ ያደረጉት መድኃኒት መርፌ ሐኪም ትራዲሽናል ዶክተር ያየ ያንኑ በሽታ ደግሞ በአኩፓንቸር አርገው ጎን ጎን አርገው አወዳድሯቸው ነበር እና አኩፓንቸር ይወሰዱ በተሻለ ውጤት አምጥተዋልና ይሄ መጠናትና ይበልጥ ሰው በሽተኞች የሚያማቸው ህክምና የሚፈልጉ ሊጠቀሙበት ይገባል የሚል ኮንክሉዥን አይደረሱት እንዲህ አይነት ነገሮች አሉና አጋራቸዋለሁ አሜን እንኳን ደና ቆያችሁኝ እንኳን መጣሽልና የሚለው እንኳን ደና ቆያችሁን ሰላም ሰላም እንዴት አላችሁልኝ አሜን እናንተም ተባረኩልኝ ተባረኩ እድሜ ጤና ይስጣችሁ አሳይለም በመጠበቅ ስለሚያልቀው ወጣትነት ምን ትያለሽ እኔ ማዝናለሁ በእውነት በጣም ነው ማዝነው አሳይለም ምን ሆነ መሰላችሁ እኔም በዘመዶቼ አይቻለሁ አሳይለም ሲጠብቁ ትዳር ያልያዙ ትምህርት አልተማሩ ቢዝነስ አልከፈቱ ጎበዞች ሆነው እውቀቱ ያላቸው ገንዘቡ እየሰሩ ያመጡ በቃ ያሳይለም ኬዝ በመጠበቅ 15 16 ዓመት ተጠብቆ ዲቪ ሞልቶ ዘመዴ ማለት ነው ዲቪ ሞልቶ እዚሁ ሀገር ዲቪ ደረሰው እዚሁ ሆኖ ዲቪ መሙላት ይችላል ታቃላችሁ አይደል እና እንደዛው አርጎ ከዛ በኋላ ነው እጁ የተፈታው በቃ ከዛ በኋላ ነው ቤት የገዛው የሚገርማችሁ በጣም ነው እኔ ደግሞ ማስበው ምን መሰላችሁ አሳይለም ላይ ካላችሁ ልክ ነው እርግጠኝነት የያዛችሁት ነገር ይላል ግን ቢያንስ ሙያ ነገር ተማሩ 7 አመት እና 6 አመት ኮሌጅ ሂዱ አለላችሁ ግን ኬዙ ያላችሁበት ያሳለም ኬዝ ከዛ በላይ ያቆያችሁ ይችላል ብቻ በገንዘብ አችሉትም እንጂ ብቻ ወጪው ከባድ ነው እንጂ ትምርት ብቻ ለንዶ ከፍላችሁ ዲግሪያችሁን ብትዙ ደስ ይለኛል ከፍላችሁ ማለት ግን ሁኔታውን እንደዛ ብላችሁ ደሞ እርግጠኛ ሰለ መምከር በጣም ከባድ ነው ውጡ ብትባሉ ምንድነው ያ ኮይ አሜሪካ ዲግሪ ኢትዮጵያ ቢሄድ ኢትዮጵያ ይሰራ ይሆናል ይቀበላሉ ከዚህ ሄደ ፋርማሲስት ኢትዮጵያ ሄዶ የጤና ጥበቃ ሚኒስቴር ተቀብሎታል ዲግሪውን ፋርማሲዎች ከፍቷል በጣም ጥሩ ደረጃ ነው ያለው 3 4 ፋርማሲ ያስተዳደረ ነው እሱም ደግሞ ከቤተሰቡ ጋር ነው እንጂ በጣም ጥሩ ጊዜ ዱባይ ሄደ አውሮፓ ሄደ ምዝናናውና በጣም ጥሩ ነው ከዚህ እና እኔ ጥሩ ነገር ተማሩበት ነው ማለት ትምህርት ተማሩበት ቢጤያችሁን ካገኛችሁ ለእናንተ የህይወት አጋር ካገኛችሁ ከማግባት ወደ ኋላ እንዳትሉ በፍጹም ወደ ኋላ እንዳትሉ እንዴ ትዳርን ሆልድ አርጋችሁ ስራን ሆልድ አርጋችሁ ይዛችሁት ትብርትን ወደ ኋላ ይዛችሁ ቢዝነስ ወደ ኋላ ይዛችሁ በቃ ወጣትነት በጣም ነው የሚያልፈው 15 20 አመት ይተከም እንዴ ኔ ማቃት ወዳጄ 20 አመት ተጠብቃለች እኮ እስካሁን ቦርክ ፐርሚት ነው ያለችው የአሜሪካ ኢሚግሬሽን ሲስተም የተሰበረ ነው የተበላሸ ነው ያሉት ራሳቸው ናቸው ዩኤስሲአይኤስ ነው ያለው ስለዚህ ልክ ነው የሰውን ህይወት ያባክናል በጣም ነው ጊዜ የሚያባክነው እና መስራት ያሰባችሁትን ነገር ስሩት ምናልባት ጊዜ ነው እንትን የሚላችሁ የሚወስድባችሁ ምናልባት ገንዘብ ነው የሚያሳጣችሁ ግን እውቀቱ
كونكشنو نيتوركينغو تدارم كونا تداراتشو لجوشاتشو عفرتاتشو كوشتر الله ستوتو توتالاتشو بك لنانتي ألوندو نايكر كنو تاتناتشو أتابعك نو تاتنات أي جينيم بدم غولبتي داكمان بأونت نملاتشو غولبتي داكمان روتاتشو مانتاكبوت بك أدمتشو يجا فاسي هيد بحاوتشو نبسلاساوتشو متاربوتن بارباوتشو سلاماركي كامل لندن ديكسي ديكامو سونتاتشو نسماتشو بتالي زي عجر إنما اللايف ستايل يعني نور ذي اللي لنا نسويه كمكينة كمكينة مكينة من الشغل ومكينة التنصرة من ما طبعا منه جاب بقرن قان ما أنك ساكسم أيونم كبارنا الفردم لسبورتنا لات إنما لايف ستايل يعني نور ذي كذي اللي نبلا راسه وبسرعنا وبتمرتنا ويلجوش بمسار دقن نرورات علن كذا سيترف ما برايو تعلى من فسايو تعلى نرورات علن لا بس يعني تونيتا أما هني هي تسويش بق يدك كمان ما منيرو لراساتشن من كباك ما شاء الله لبنا جن وقتنا تمل سواي جيني تلك قوتنا تلك حاتنا ريسورسنا يعني برم بمتى كمان لبنا نا أني تتكامو بتنا ملو وده على تبلو تتكامو ب هي ولش هيلين يعني شاهن بندني علشان so my green card expired يمي أرجو February now مادس أيتبك بني مالتنا أندميلو أو أندسونا ميلو قنت أبكي أبكي سنيو سنيو وماك سنيو صاروا الله عندي الله تنشت أبكي إننا مولو إنفورميشن لادرسش ميلو قن I'm 90 ما ملهات ميلا باتشوف نميلو عنده رسول الناتن بمس بمن بمالت قرب زرزرون برقت أني ناتن نقشال شلم تلك أبي أنا نبكو بات አሁን በትዳር ኬዝ ላይ ስለሆንኩኝ የትዳርን ሬፈረንሶችን ነው ያነበኩ የነበረው ማብራሪያዎችን ማለት ነው አው ተሻለኝ በጣም አመሰግናለሁ አርት ተሽሎኛል እግዚአብሔር ይስጥልኝ ተሽሎኛል አመሰግናለሁ አምሮብሻል ነው ይለው አመሰግናለሁ በጣም ዘሬኒ አፕዴት ኦን ፔንዲንግ አሳይለም ሲከር አሳይለም እንደነገርኳችሁ ነው ቀድም ያልኩት ነው ቪዲዮ ላይ ታገኙታላችሁ ኦንላይን መሙላት ትችላላችሁ ናው ዩ ካን አፕላይ ኦንላይን ይላል ግን በፊትም ኦንላይን መሙላት ትችሉ ነበር እና አሁን ለውጡን ማነጻጸር አለብኝ ቁጭብዬ ማነጻጸር አለብኝ ግን የሆነ ለውጥ አለ ኦንላይን የምትሞሉት የጻፉት ዝዝር አለ እሱን በቪዲዮ ብሰራው ይሻለኛል በደንብ መረጃ ይዤ አሁን እውነት ለምናገር በራሴ መተማመን የለኝም ለምን መሰለሽ አላነበኩም በቂ አላነበኩም ጊዜ ሰጥቼ አላነበኩት ያልገባኝንም ለመመለስ ለራሴ ጥያቄ ሆነብኝና አላመሳከርኩም ለዛ ነው አመሰግናለሁ ጽጌ አመሰግናለሁ በጣም I have one question please እሺ ቀጥሉ የሰው ብሶት ነው የነካካሽው ምን ላርክ እንደ ህብረተሰብ እንደ ጤና ባለሙያ እንደ ሚስት እንደ እናት እንደ እህት መስራት አለብኝ የሰው ብሶት መነካካት አለብኝ ሰው ይተንፍስ ይናገር አንድ ስብሰባ ላይ ሄድኩኝ ወላጆች ስብሰባ ውይይት ነው ስለ ልጆቻችን ምናወራበት ነው ቅርብ ጊዜ ነው እና እዛ ላይ የተገኙት ወንዶች አንድ ወንድና ሴቶች ናቸው የተገኙትና የሚያወሩት ብሶት ነው በቃ የት ሄጄ ልተንፍስ ማን ይስማኝና ችግሬን ይካፈል እንዴ ወገኖቼ ሰው አለበት ሀገር ኖረ ልክ ምድረበዳ በራህ ውስጥ እንዳለን የራሳችንን መንበልባችን አርገን ታምቀን ሳይለንት ዴድ ነው ምን ሞት ሞታችን ራሱ እንዳለን ነው ምን ሞት እንዴ ነው የብዙ ሰው ትዳር እንደዚህ ነው እኔ ባለ ትዳር ጉባኤ ከመወዳት ጓደኛዬ ጋር በሰንበት ትምህርት ቤት ያገለገልን ነበር ሁለት ጓደኞቼ ጋር በሰንበት ትምህርት ቤት ስር ወጣቶችን ባንድ ጎን መከራለን ባለ ትዳሮችን ባንድ ጎን እንይዛለንና በጣም በሚገርማችሁ ሁኔታ እጅግ በጣም የሚያሳዝን ሰው ሆዱን በቃ በነገር የተጎዳ በሆዱ ብዙ ነገር ይዞ የሚጓዝ ነው ሰው ሲታዩት ሲስቅ ሲጫውት ጤነኛ የሞላለት የደላው ይመስላችኋል አይደለም ወገኖች አይደለም ሀብታሞች ተብለው ቤታቸው በቃ ለመግባት እንኳን የሚያስፈራ ተንቆጠቆጠ ቤት ውስጥ እንኳን ችግር አለ ወገኖች ገንዘብ ኖረ አልኖረ ማዕረግ ኖራችሁ አልኖራችሁ ተማራችሁ አልተማራችሁ ልጅ አላችሁ የላችሁ አይለየውም በቃ በፍጹም አይለየውም በጣም ነው የሚገርመው በጣም ይገርማል በጣም ትዳር አደጋ ላይ ያለበት እኔ ደግሞ አንድ ግዴታ ይሰማኛል እነቴን ነው ማላችሁ ግልጽ ነው ማጫወታችሁ እኔ ትዳር ካስኩ 16 አመቴ ነው ምስጋና ይድረሰው ለመዳን ያለ
16 ዓመት ተኩል ይሆናል ሞዶም ባለቤቴን አግብቼ የመጀመሪያ ባለቤቴ ነው መጨረሻ የሚያርግልኝ መድኃኒዓለም በቃ ባርክልኝ ይያልኩ ነው መጸልየው እና ትዳር ውስጥ እንደዚህ ስረበሽ እኔና እሱ በመንጋጭበት ጊዜ በሐሳብ አለስማማ ስንል ገብተው አይዞሽ የሚሉኝ የሚረዱኝ ያጸኑኝ ትዳሬ ዝንዲ ድርስ የደገፉኝ ወላጆች ሰዎች ስማቸው ብዘረዝር ቁጥራቸው ብዙ ስለሆነ አልጨርሰውም እነሱ ለነሱ ውለት አለብኝ በጣም ውለት አለብኝ እነሱ ለኔ በዛን ጊዜ እንዳረጋጉኝ እንዳጽናኑኝ አይዞሽ እንዳሉኝ ትዳሬን እንዳልበትን እንደጠበቁኝ ባለቤቴን እንደመከሩልኝ እኔን እንደመከሩኝ እኔ ደግሞ የዜግነት ድርሻዬን የእህት የወንድም ድርሻዬን ማድረግ አለብኝ ይሄ ለኔ ሳቲስፋክሽን ነው ለኔ እርካታ በትዳር ውስጥ ሆኜ ደግሞ ትዳር ውስጥ ሆናችሁ ያገባችሁ ትዳር ያላችሁ ያላገባችሁም ትዳሩ ምን ይመስል እንደሚችል ማሳወቅ ለኔ ትልቅ በረከት ነው ለኔ እርካታ ነው ስንቅ ነው ለኔ እና አላፍርም ደግሞ አንድ ነገር ልንገራችሁ አላፍርም እማፍረው በብልግና አፍራለሁ ብልግና የሆነ ነገር በሃይማኖቴ የማይፈቀድ ዝሙትን አፍራለሁ ሌላውን የማይፈቀድልኝ ነገር አፍራለሁ በትዳር ውስጥ ሆኖ ግን ለሚከሰት ነገር ግልጽ ለማውራችሁ ወደፊትም ለማውራችሁ ትርሶች ወገኖች እናንተ ተዘጋጁ እኔ ተዘጋጅቼበታለሁ እኔ የለልታ ሴት ስለሆንኩ እናት ስለሆንኩ ሚስት ስለሆንኩ አላፍርም እኔ ሳላፍር ያወራሁት ነገር የእናንተን ህይወት የሚያድን ከሆነ ሰዎችን ሸክማቸውን የሚያቀል ከሆነ መፍትሄ የሚሰጣቸው ፍንጭ የሚሰጣቸው ከሆነ የኔ አላማ ያ ነው የኔ ግቤ ያ ነው እቺ አይኔ አወጣሽ ናት እቺ እንዴት አወራለች ለሚለኝ ሰው ቦታ የለኝም ወገኖች ቁጭ ብሎ ለሚያወራ ሰው መፍትሄ ለማይፈልግ ሰው ቦታ የለኝም እየሰራ ግን ክሪቲሳይዝ ለሚያረገኝ ሰው ቦታ አለኝ ቁጭ ብሎ ለሚያወራ ለሚተችኝ ሴት ናት መድረክ ላይ ወጣ ሶሻል ሚዲያ ላይ ወጣ እንዴት አወራለች it's too graphic ለሚለኝ ሰው አይገባኝም ወገኖች አይገባኝም ትዳር እየፈረሰ it's too graphic I don't even care የፈለገ graphic ይሁን ግን ትምርቱን መልክቱን አግኝታችኋል ወይ ያገባችሁ በህይወታችሁ የተከሰተው ነገር ገብቷችኋል ወይ ምን አይነት ጨዋታ በትዳራችሁ እየተደረገ እንዳለ ገብቷችኋል ባንድም በሌላ መልኩ በኔ ትዳር የተከሰተ ሊሆን ይችላል በጓደኞች የትዳር የተከሰተ ሊሆን ይችላል በጎረቤቶች በዘመዶች የትዳር የተከሰተ ሊሆን ይችላል ያመጣገን ይሄን ነገር በሩቁት ይዘታላችሁ ማለት ነው የኔ አላማ ይሄ ነው ወገኖች እናንተ ትዳራችሁን ይዛችሁ ከኖራችሁ ከመቀበታቸው ከኖሩ ካደጉ ለማረክ ሲደርሱ ባልና ሚስት እናትና አባት አጠገብ ቆማችሁ ስታስመርቁ ስትድሩ ልጅ ስትድሩ ምንኛ መባረክ ነው ምንኛ ማረክ ነው ይሄ ነው መባረክ በእኛ ዘመን ማየት ምንናፈቀ በእውነት አብረው የሚያረጁ ባልና ሚስቶችን ሳይ እኔ እግዚአብሔር ሆይ ለዚህ ማረክ አብቃኝ ነው ማለት ባለቤቴን ምድሜና ጤና ሰጣው ከሱ ጋር እንዳረጅ ፈቃድ ይሆንልኝ በቃ ምለምነው ይሄን ነው ከክፉ ጠብቅልኝ እድሜ ጤና አስጠው እኔንም እድሜ ጤና አስጠኝ በህይወቴ ሰልፍ በማልፍበት ሁሉ አብሮኝ ይለፍ ብቻዬን አልጓዝ ብቻውን አይጓዝ ነው ማለት ነው ወገኖቼ ብዙ ቁስሎች አሉ በተለይ እዚህ አሜሪካ ትዳር የኔ አንዱ ትልቁ ፌቨሪት ቶፒክ ነው ከሞደር ርዕስ ነው ከልጆች ቀጥሎ ለልጆች ርዕስ በጣም ወዳለው ከሱ ቀጥሎ ትዳር ነው ወዶና ትምርት ጤና የሚለው ከዛ ይቀጥላልና ወገኖቼ እናወራለን በጣም እናወራለን ያላችሁም ጻፉ ቴራፒቲክ ነው ህክምና ጻፉ እኔንም ታስተምራላችሁ ሌላውንም ትመክራላችሁ እንዳታፍሩ መታፈር ያለበት ወገኖቼ ዝሙት ሲፈጸም ነው ማፈር ያለበት መታፈር ያለበት ያልተፈቀደልን ስናደርግ ይሄ ምንም ያሳፈር ነገር የለም እየተማማርን ነው እየተረዳዳን ነው እየተደጋገፈን ነው ይሄ ነው ወገናዊነት ይሄ ነው እህትና ወንድምነት ያንቺ ትዳር ሲፈርስ እኔ ቁጭ ብዬ ማይሽ ከሆነ ያንተ ትዳር ሲፈርስ ልጆች ሲበተኑ ግራ ሲገባ ስትጨነቅ ማይ ከሆነ የኔ ወገንነት ቦታ የለውም ፋይዳ የለውም ከንፈር ከመምጠጥ ያለፈ ልረዳህ አልችልም ይሄ ደግሞ የእህትነትና የወንድምነት ግዴታዬን አልተወጣውም በሃይማኖቴም ይሄ ያስጠይቀኛል በጎ መሆኑን አውቄ ማላረገው ከሆነ ያስጠይቀኛል ስለዚህ አላደርገውም ወገኖች መሄድ እስከምችለው ሄዳለሁ እንደሱ ነው የምንቀጥለው እስቲ እንቀጥል እኔንም ነካካችሁኝ እኮ 2156 KBE እኔንም ነካካችሁኝ እንድናገር ብዙ ታንክ ዩ ግሪን ካርድ ኢንፎርሜሽን ካሚንግ ሱን
እኔም ደስ ብሎኝ ያየሁት ጥሩ ነው አይዟችሁ አታስቡ green card issue is better than marriage issue ውይ እንዴት አይነት ጥሩ ነገር ነው green card ቀላል እኮ ነው marriage issue የትዳር ጉዳይ complicated ውስብስብ ያለ ልክ እንደ ትምህርት ቤት የክላስ አልተመቸኝም ኬሚስትሪ ከብዶኛል ብዬ walk out ማረገው ሞጣበት አይደለም ስገባ ማፍቀሬው ነው የገባሁት ለክፉም ለደጉም በህማሙም በጤናውም በድካሙም በማጣቱም በማግኘቱም ከጎኑ መቆም አለበት ልክ እንደሱ ከኔም ጎኑ መቆም አለበት አጣች ነጣች ሰነፈች መከነች ሳይል ካጠገቤ መቆም አለበት ይሄ እንዴት አይነት ኮሚትመንት ነው ቃል መግባት ነው ትልቅ ነገር ነው እና ወገኖቼ ትዳርማ ትዳር በረከት ነው ግን በረከት አያያዙን ማወቅ አለብን ማለት ነው እየወደቅንም እየተነሳን ምንም እንቀጥለዋል እንዴት ነሽ እንኳን መደና መጣሽ እንኳን ደና መጣችሁልኝ አሜን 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 ያንቺን አይነቱን መልካም ሰው ያብዛልን ተባረኪ አሜን አሜን ሁላችንም ያብዛን ይባርከን ይቀድሰን ሁላችንም ይባርከን አመሰግናለሁ ጠበቆቹ ተገኙበት እኮ ጠበቆቹ ተገኙበት እኮ አልገባኝም 2156 KBE አልገባኝም ይቅርታ ጠበቆቹ ተገኙበት እኮ አልገባኝም ይቅርታ ኦኬ እናንተ ተነጋገሩ እንግዲያውስ ጥሩ እሺ ሃይ ዲየር ተባረኪ ሃፒ ኒው ኢየር እግዚአብሔር ይባርካችሁ እናንተንም መልካም አዲስ አመት የፈረንጆቹ አዲስ አመት የናቴን ግሪን ካርድ ወሰዱባት ምክንያቱም 6 አመት ሆኗት ነበር የገባችው አሜሪካን እና አባክሽ ምን ባረግ ነው የሚሻለው እዚህ ሀገር ገብተው ነው ኤልሳ የናትሽን ግሪን ካርድ ወሰዱት ከወሰዱ በኋላ አልመለሱላቸው ከስድስት ወር በላይ ከአሜሪካ ውጪ መቀመጥ የለባቸው ከስድስት ወር በላይ ሌላ ምን እንደሚሉ ታውቂያለሽ ከስድስት ወር ብቻ አይደለም ስድስት ወር አራት ወር ቆይተው ይመጣሉ ይሄዳሉ እንደገና ይሄዳሉ ይመጣሉ አንድ እንኳን ስድስት ወር ቆይተው ግን ማልቲፕል ትሪፕስ አርገው ብዙ ጊዜ ቶሎ ቶሎ የሚወጡ ከሆነ ችግር ይፈጥራል ሰዎች ላይ እንደዚህ አይነት ችግር የፈጠረባቸው ሰዎች አሉ ግን ክሪን ካርዳቸውን አልወሰዱም ለምን እንደወሰዱ አልገባኝም ፋሎ ባክ ላርግሽና ፋሎ አርግኝና እስቲ እናውራ ያለውን ነገር እናውራና እስቲ ምረዳሽ ከሆነ እነዚህ ጠበቆችን አሁንም በጣም ከባድ ነው ጠበቃ ማግኘት ቮለንቲር እንዲያደርግ ለማበረሰቡ ጠበቃ ማግኘት ወገኖቼ እንዴት እንደሚያደግም አጠይቁኝ እሺ ሏችሁና እነሱ በሌላ ስራ ቢዚ ናቸውና ለዛ ነው የታያስኩት እንጂ እኔ ባገኝ ጠበቃ ይዤ መጣ ነበር እሺ እንቀጥል እኔ ምን የመፍቴ የምለው ባለሙያ አይደለሁም እኔ የኢሚግሬሽን ጠበቃም አይደለሁም ባለሙያም አይደለሁም ግን ከማየው የኢሚግሬሽን ጉዳይ ክትትል ይፈልጋል ወስዳቸዋል ግሪን ካርዱን እሺ ምንድነው ማድረግ ያለባት የሚቀጥለው ማድረግ ያለባት ምንድነው ለምን ተወሰደ የሷ ስኬዝ ያለው ምን ላይ ነው ብላችሁ በተከታታይ መጠየቅ ጠበቃ ይውድ ነው በርግጥ በሰዓት የሚያስከፍሏችሁ በጣም ውድ ነው የመጨረሻ ምርጫ ያላችሁ ጠበቃ ቀጥሮ ማስጠየቅ ነው በጠበቃ ማስጠየቅ ነው አንድ ጊዜ ደግሞ በሚገርማችሁ ሁኔታ ጠበቆቹ ራሳቸው ግራ ይገባቸዋል መልስ ያጣሉ ኢሚግሬሽን ራሳቸው መልስ ያጣሉ የራሳቸው አሰራር ዝብርቅርቅ ስለአለ ማለት እና እኔ መክረሽ ኢሚግሬሽንን ጠይቂ ሳትሰለቺ ጠይቂ ደውዪ ኢሜል አድርጊ አጣድፊያቸው ካልቻልሽ ደግሞ ጠበቃ መቅጠር ነው ግሪን ካርድ ወስደው ለምን እንደዛ እንዳረጉን ይማላቅ እኔ እንደው ምገምተው ግን እኔ ምገምተው ከማነበው ከምሰማው ከናንተም ከሚመጣው ሮሮ አሰራራቸው በጣም የተጓተተ ስለሆነ እንደውም ያዩት አይመስለኝም ጭራሽ ይዘው ግሪን ካርዱን ይዘውት ቁጭ ነው የሚሉት በቃ አልኩሽ እኮ አሳይለም ላይ ያለች ሞዳ ጓደኛ 20 አመት ሆኗት ወርክ ፐርሚት ኢማጂን እንግዲህ ገምቹ እና ጠበቃ ነው የሚገፈገፈው ገብሩ ለጠበቃ ነው እስከዛሬ ድረስ ጠይቂያቸው ነው የሚሉሽ Next immigration. እሺ ሰላም ሰላም አልገባኝም next immigration የዮናስ ሰላም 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 እንዴት አላችሁ next immigration information ሌላ ምን አለኝ ፎርሞቹ ቅድም የተቀስኳቸው አፕዴት በጣም ፎርሞችን እያሻሻሉ ነው ቶሎ ቶሎ አፕዴት እያደረጉ ነውና
ከዚህ ቀን በኋላ አዲስ ፎርም ነው የምንጠቀመው ይያሉ አናውንስ ያደርጉ ነው ሴቭ አርጋቸዋለሁ ጎላ ብለው እንደዚህ ለማቅረብ እንትን የሚሉ አይደሉም ፎርሞቹን ስታገኛቸው ስትሞሏቸው ይነግሯቸዋል መመሪያው ላይ ማለት ነው ለውጥ ያለባቸው ግን አቀርብላቸዋለሁ my friend's husband died and she came to USA 4 years ago and she has 24 extended okay she has 24 extended min marag allabat mindinno 24 extended yallat work permit no green card no my friend's husband died and she came to the US 4 years ago and she has 24 extended min marag allabat mindinno 24 extend yaderagulat esti tsafilni afomia esti tsafilni okay okay na ኦ ባለቤቷ ሞተ ካገባችው በኋላ እዚህ ስትመጣ ሞተባት ባለቤቷ ነፍሱን ይማር ነፍሱን ይማር ይሄ በጣም ቫሊድ ሪዝን ነው ምክንያቱም ባለቤቷ ስለሌለ 751 ትሙላ አትባልም ምንድነው መሰለሽ እሱ ዌቨር ነው ዌቨር ባልና ሚስት ቀርበው ነው ከሁለት አመቱ ወደ 10 አመቱ ለማሸጋገር ባልና ሚስት ማስረጃቸውን አቀርበው ያስገባሉ። ግን በዚህ ኬዝ ባለቤት የለም ሞቷል ሲባል ዴስ ሰርቲፊኬት ማቅረብ አለባት። የሟችን መሞቱ ዴስ ሰርቲፊኬት ያስፈልጋት። ዴስ ሰርቲፊኬቱ ለብዙ ነገር ነው ደፊት የሚያስፈልጋት። ምክንያቱም መንግስት የሚያቃት ከባሏ ጋር ተጋብታ እንደመጣች ነው መዝገቡ ላይ ያለችው ግን ያ ባሏ በህይወት እንደሌለ በዴስ ሰርቲፊኬት ነው የምታረጋግጠውና ብዙ ነገሮች ላይ ይረዳታል ለዚህም ለኢሚግሬሽን ኬዝም ዴስ ሰርቲፊኬቱን አያይዛ ትላክ የሱም መረጃት ከሞላች በኋላ አያይዛ ትላክ ይሄ ምንም የሚያስቀራት ነገር የለም ዌቨር የሚያስጠይቃት ነገር የለም የለማ በህይወት ባለቤቷ እኔ እስከምረዳው ድረስ ማለት ነው ቀላል ነው የሷ ኬስ ምንም የሚከብድ ያለው አይመስለኝም ግን ይበልጥ ግን ባለሙያም ማማከር ትችላለሽ ጥሩ ነገሩ አሁን ግን ስላቀለሉት መሰለሽ የተወሳሰበ ነገር ካለ ነው ኢንተርቪው የሚጠሩት በኛ ዘመን ሁሉም ኢንተርቪው ይጠራን ባ አሁን ግን በኮቪድ ምክንያት የተወሳሰበ ነገር ካለ የተወሳሰበ ካለ አይጠሩት ስለዚህ እሷም ትጠራም አይመስለኝም በቃ ዶክመንቱን ግጥም አርጋ ያላትን ታስተላልፍ ልጆችም ካሉ የልጆች መረጃውን ትላክ ሀብት ንብረት ካለ ያው ያለውን ትላክና ዴስ ሰርቲፊኬትን ትላክ ምንም የሚለዋት ነገር የለም እሺ የኔም ቤት ባክሽ ልጄን ለማምጣት አፕላይ አድርጌ ነበር 2016 ኤፕሪል ላይ አፕሩቭ ሆኗል እና ወደ ቪዛ ሴንተር ሄዷል ተብሏል ግን ይሄው እስከ ረስማ ከ2016 ድረስ ስንት አመት ነው እንዴ 4 እና 2 6 አመት እኮ ነው ይሄን ሁሉ ምን ሲሰሩ ነበር አረ ከተተለ ያስፈልገዋል ይሄ ነገር እየጠየቃችኋቸው ነው ጠበቃ ወያዙ በቃ ጠበቃ ሲከሳቸው ቆኖ እነሱ ሾር ብለው የሚሄዱትና የሚመለሱት ጉዳያቸው የሚያሳኩት እና እኔ ደጋግሜ ተናግሬያለሁ አንድ ኢትዮጵያዊ ኒውዮርክ የሚኖር ባለቤቱና ልጆቹን ሊያመጡ ስላልቻሉ ወደ ናይሮቢ ሄዷል ይያሉ ምን ይያሉ ሲያንገላቱበት ፍርድ ቤት ከሰሰ መጡ ባልና ሚስት ማን ነው ልጆችና ሚስት መጡ እና ወይ እንደዚህ ማረግ ይሻላል 6 አመት ሙሉ ምን ይሰራል እንዴ በጣም ረዘመ በእውነት ምን ረዘመ አፕሩቭ ከተባለ በኋላ መምጣት ነው ይሄን መጠየቅ አለብን መጠይቋቸው በእውነት ሳታሰለሱ ጠይቋቸው ኢሜል ማድረጉ መደወሉ ጥሩ ሆኖ ሳለ እሱን ካልመለሱ በጠበቃ ነው መጠየቅ ወይም ስኬጁል አርጋችሁ መጠየቅ ቀጠሮ ማሳየት ይችላሉ ግን ቀጠሮ ረጅም ሊሆን ይችላል ሃይ ዶክተር እንዴት ነሽ ባለፈው ከሰራሽ ቪዲዮ ከ23 ጀምሮ ተግባራዊ የሚሆን ነግረሽ ነበር ጠበቃው እንዲሞላልኝ ስጠይቀው ምንም ይወጣ አዲስ ነገር የለም አረ የኔም ቤት ያንን አታች አርግና ላኪለት ያንን ሊንክ ላኪለት እንዴ ኢሚግሬሽን ዌብሳይቱን አያውቱም እንዴ ጠበቆች አይ ነው በጣም ቢዚ ናቸው ብዙ ኬዝ አላቸው አቃለው ግን ያለውን እኮ እዛው ጉግል ማድረግ እኮ ነው ጉግል ስታደርጊው በራሱ ይወጣል እንደዚህ አይነት ህግ የለም የሚል እንትን በይ አበሻ ነው ጠበቃው ቪዲዮ ላኪለት ወይም ደግሞ ያንን ሊንክ ላኪለት እንግዲህ እኔ ሰርች ማድረግ ነው የገባው በየዌብሳይቱ ሰርች ማድረግ ነው ያለኝ ስራ እንግዲህ እንደዛ ካገኘሁት እነሱ ደሞ ጠበቃ ናቸው ግን አንድ ነገር ላስጠንቅቅሽ ሙያው ላይ ያለ ሰው ሁሉ ጊዜ አፕዴትድ ነው ማለት አይደለም በጣም ማንበብ አለብሽ አሁን በህክምናም ጉዳይ ያ ነው
ለምሳሌ ሐኪም ጋር ስትቀርቢ አንቺ ጉግል አርገሽ ሰርች አርገሽ ህመምሽን ምናምን አጥንተሽ ትሄጃለሽ። ሐኪሙ ግን ስላንቺ ህመም አፕዴትድ የሆነ ኢንፎርሜሽን ይዞ ላይ ጠብቅሽ ይችላል። ይሄ ያለነው ሙያ ስራ ላይ ካለብሽ ጫና ጥድፊያ አፕዴትድ የሆነ ኢንፎርሜሽን ወይ አዲስ ወጣ መረጃ ላይኖርሽ ይችላል። ሚቀርሙሽ በሽተኞች ሊሆን ይችላሉ። አሁንም ባንቺ ኬዝ አንቺ ቀድመሽው ይሆናል፣ እኛ ቀድመነው ይሆናል። ስለዚህ ሊንኩ አለ በይፋ ወጣ ነገር ነው። እንግዲህ ቪዲዮንም ከመለክሽ ላኪለት። አይ ካለ እኔንም ያውራኝ ቮለንቲር እንዲያረግ እንጠይቀዋለን። በደንብ አጥንቶ ጠበቃው አም ነርስ አይ ዋንት ቱ ኮንቲኒው ኤጁኬሽን ቱ ጌት ማይ ኤምኤስኤን ማስተርስ ኢን ነርሲንግ ዋት ዱ ዩ አድቫይዝ ሚ አም አን ኦልድ ፐርሰን ኤጅ ኢዝ አ ነምበር old person አይባልም ወሎ ወሎ 632 እኔ አርጅቻለሁ አይባልም። በእውነት ይሄ ለተከክለኛ አይደለም አልስማማም። ቁጥር ነው እድሜ ቁጥር ነው። ውስጣችን ሲያረጅ ነው አረጀም ምን ነው እንጂ እኔ አሁን በጣም ወጣት ነኝ። በኔ ልብም ባስተሳሰበም በሁሉ ነገር ወጣት ነኝ ብዬ ነው ማምነው። ስለዚህ ብቃቱም አስተሳሰቡ ንቃቱም ሁሉም ነገር አለኝ። ልክ እንደዛ ነው ማሰብ ያለብን። እዚህ ሀገር ከሆነ ባችለር ዲግሪ ያለው ባችለር ቢኤስኤን ያላችሁ ያለህ ወሎ ወይም ያለሽ ቢኤስኤን ከሆነ ወደ ማስተርስ ለመሄድ የሶስት ዓመት ክሊኒካል ኤክስፒሪየንስ ይጠይቃሉ። የሶስት ዓመት አስ ቤድ ሳይድ ነርስ ወይም ከበሽተኛ አጠገብ ሆነሽ መስራት አለብህ ማለት ነው። ከዛ አፕላይ ታደርጋለህ። ወዲያው እንደጨረሳችሁ ባችለሩ እንደጨረሳችሁ አፕላይ እንድታረጉ እንድታመለክቱ አይፈቅዱም ለማስተርስ። ለምን? ክሊኒካል ኖሌጅ ያስፈልጋል። ከዛ በኋላ እኔ የምመክረው ለምሳሌ ባለቤቴ ቡዊ ስቴት ዩኒቨርሲቲ ነው የተማረው። እኛ የምንኖረው ሜሪላንድ ነው እና ቡዊ ስቴት ዩኒቨርሲቲ ነው የተማረው። በአካል የሚሄድ ነበር፣ ግማሹን የተወሰነውን ደግሞ ኦንላይን ነበር። የቤት ስራ የሚሰጣቸው የሚወያዩት ምን የሚሉት በኦንላይን ነው። ምክንያቱም ሙሉ ሰዓት ሰራተኞች ናቸው፣ ፉል ታይም ናቸው ሲሰሩ የነበሩት። እየሰራ ነው የተማረው። ደግሞ በሳምንት ሁለት ቀን የሶስት ቀን ደግሞ በአካል ሄደው ክላስ ይማራሉ። እንዲህ አለ። ሌሎች ደግሞ የሰማሁት ከአውት ኦፍ ስቴት ደግሞ ከዚህ ውጪ ያሉ ደግሞ አሉ የተወሰኑ ዩኒቨርሲቲዎች፣ እነሱ ደግሞ ኦንላይን ነው የሚሰጡት። የተወሰነ ደግሞ ክላስ ሲያስፈልግ ለምሳሌ ዩኒቨርሲቲ ኦፍ ሜሪላንድ ሂጂ ወይም ሂድ ይሉሃል። ወይም ደግሞ አፊሊየት ፕሮፌሰርስ የሚባሉ አሉ። ፕሮፌሰሮቹ ለዛ ዩኒቨርሲቲ እዚህም ፕሮግራሙ አለ፣ እዛ ትማራለ ማለት ነው። አንድ ነገር ለማስጠንቀቅ ወይም ለቅድሚያ ማስጠንቀቂያ ለመስጠት ማስተርስ ኢን ነርሲንግ በጣም ስራ ይጠይቃል። በጣም ከባድ ነው። አይሰራም እያልኩ አይደለም። ጊዜና ጉልበት፣ እውቀት ዴዲኬት ማድረግ አለባቸው። ሁለት ዓመት ነው፣ ፋታ የለውም። እኔ በባለቤት ያየሁት ጭራሽ አይተን አናውቅም ነበር። በጣም ነው የሚገርማችሁ፣ ፋታ የለውም። ሶስት ቀን ነርሲንግ እየሰራ ኢመርጀንሲ ሩም ማስተርሱን መስራት ማለት እንዴት ከባድ እንደሆነ አስቡት። የሚጻፈው ወረቀት የሚጠናው ለሊት ቁጭ ብሎ ሲያጠና ነበር። በጣም ዴዲኬሽን ይጠይቃል። ቀላል ኮርስ አይደለም። ግን ደግሞ ሲያልቅ የዛን ያህል ያረካል። ስራውም ደሞዙም ቆንጆ ነው ማለት ነው። ስለዚህ ይሄ ይቻላል። እንግዲህ ይሄንን ነው እኔ የምመክረው። ዲግሪው ከዚህ ከሆነ ከኢትዮጵያ ከሆነ ግን ማስቀየር አለባችሁ። ወደዚህ ኢኩቫለንት ባችለር ኢን ነርሲንግ መሆን አለበት። ከዛ በኋላ ነው ክሊኒካል ኤክስፒሪየንስ ወይም ደግሞ ከበሽተኞች ጋር የበሽተኛ እንክብካቤ አድርጋችሁ ከዛ በኋላ ነው ማስተርስ አፕላይ የምታደርጉት። ይቻላል፣ ግን እድሜ አይገድበውም። እንማር፣ የቤት ክራይ እንክፈል፣ መቼ ይሞላል? እውነት ነው። በጣም ከባድ ነው። አዎ፣ ግን አይቻልም እያልኩ አይደለም። ለብዙ ነገር እንበደራለን፣ ለመኪና እንበደራለን፣ ለሌላ ነገር እንበደራለን። ካልቻለን መበደር ነው በቃ፣ መበደር። ተበድሮ ተምሮ ቀስ እያሉ መክፈል፣ ይሄ ነው ያለው አማራጭ እንጂ ትምህርቱ እንዳያመልጠን። ኑሮ ከብዶኛል ብድርም አልወስድም ብለን ትምህርቱ እንዳያመልጠን። የሚቆጨን በኋላ ነው። ጊዜያችን የምንጠቀመው ጊዜ ካለፈ በኋላ በጣም ይቆጭናል። ሳያልፍ ግን ብሩ ይውጣ እንጂ ጊዜው አይለፈን። ማንተካው ሀብት እሱ ነው። እውቀትንም በዛን ጊዜ ማግኘታችን ደሞዙ ሲመጣ ይተካዋል ማለት ነው። አመነርስ አወንት ኮንቲኒ ኤጁኬሽን ቱ ጌት ማያንትን። እሺ፣ ይሄ ድጋሚ ነው። ድጋሚ ጥያቄ ሲጠይቁ ወደኋላ ይጎትተኛል። እሺ
ዴቭ ሱፐር አራት በቃ አገባለሁ ወሰንኩ። መልካም ነው፣ በጣም ጥሩ ነው፣ ቆንጆ ውሳኔ ነው። እሺ ጥሩ ጥያቄ። ዱ ዩ ሰጀስት ቱ ቢ ማሪድ ቱ ጌት ግሪን ካርድ ፎር አሳይለም ኬዝስ ኦር ዌይት ፎር ዴር ሪስፖንስ? ምድር ላይ ያለውን ሁኔታ ልናገር፣ ጋብቻ ነው የሚሻለው። ጋብቻ በተለይ የእውነት ፍቅረኛ ካገኛችሁ አይናችሁ እንዳታሹ፣ አግቡ፣ በጋብቻ ይሻላል። አሳይለም እንዴ በጣም እኮ ነው የሚያስጠብቁት፣ በጣም ነው ጊዜ የሚገሉት። በጋብቻ ይቀላል። በጋብቻ እንደዚህ አግብቶ እዚህ ሀገር ኖሮ አንድ ጥሩ ልጅ አገኘ፣ አንድ ማቀው ሰው አገባ፣ ግሪን ካርዱን አሁን ፕሮሰስ እየተደረገለት ነው፣ አፕሩቭ ተደርጎ ማለት ነው። ጋብቻ ይፈጥናል፣ ጋብቻ ይፈጥናል ከአሳይለም። እኔ የምመክራችሁ አግቡ ነው። ጋብቻም ጥሩ ስለሆነ ሁለተኛውም በዛውም ግሪን ካርድ ታገኛላችሁ፣ የኑሮ አጋር አግኝታችኋል፣ ጥሩ ነው። ህይወታችሁን መኖር ትጀምራላችሁ ማለት ነው። እሺ ስፖርት መስራት ነው። ዶክተርስ ኤንድ ፉድስ። እሺ እሱም ግልጽ አለልኝ። እሺ ምክርና ጥፊ ለሰጪው ቀላል ነው። እውነት ነው፣ ልክ ነው። ምክርና ጥፊ ለሰጪው ቀላል ነው፣ ግን ደግሞ ምክር ወስዶ የሚጠቀም ሰው ደግሞ በጣም ጥሩ ምክር ነው። ሰው እኮ ሲመክረህ ወገኔ ካለፈበት ይሆናል ከሰው ህይወት ይሆናል የመከረ፣ ያንም ምክር ማግኘት ራሱ ጥሩ ነገር ነው። እኔ ምክር በጣም ወዳለሁ፣ በነገራችን ላይ ምክር ወዳለሁ፣ ምክር እሰማለሁ። የሰው ምክር በደንብ ነው የምሰማው፣ ለምን ጠቅሞኛልም እየጠቀመኝም ነው ያለው። የሰው ምክር የማይሰማ በጣም ይጎዳል። ብዙ ዋጋ ከፍሎ ነው ያሰበበት የሚደርሰው ወይም ጉዳዩ የምሳካለት። የሰው ምክር የሚሰማ ሰው ቀላል ይሆናል መንገዱ። በእርግጥ ቀላል ነው፣ ጥፊና ምክር ለሰጪው ቀላል ነው፣ ግን ወስዶ የተጠቀመበት ደግሞ ትልቅ ቦታ ይደርሳል። ካን አይ ወርክ አስ አ ነርስ ኦር ሌበር ጆብ ኢን ዩኤስ ዋይል ሃቪንግ ፔንዲንግ አሳይለም ኬዝ? ወርክ ፐርሚት እስከተሰጣችሁ ድረስ ትችላላችሁ። አስ ነርስም ሆነ ሌበር ጃብ ይቻላል። ወርክ ፐርሚት ካለ ህጋዊ ናችሁ፣ መስራት ትችላላችሁ። አመሰግናለሁ። ዩ አር ጉድ ፐርሰን። አመሰግናለሁ። እሺ አመሰግናለሁ በደስታ። እሺ እኔ ያየሁት ዲሴምበር 12 ይላል ቀኑ፣ ዲሴምበር 12 ይላል። ኢሚግሬሽን ያወጣው አዲስ ማሻሻያ፣ አዲስ ማሻሻያ የግሪን ካርዱ ነው ወይስ የእንትኑ ነው? የዚህ የቲፒኤሱ ነው የቱ ነው? ኢሚግሬሽን ያወጣው አዲስ ማሻሻያ እባክሽ የወጣበትን ቀንና ጊዜ አስረጅኛ ያልሹ በሙሉ እኔን ስለሚመለከተኝ። እንግዲህ ቲፒኤሱም የግሪን ካርዱ በ12 ነው የወጣው፣ ዲሰምበር 12 ቅድሚያ ያገኘሁት ግን ቲፒኤሱን ነበረ እና እሱን ቪዲዮ ሰርቻለሁ፣ ግን ሌላ ደግሞ ይሄንን እሰራበታለሁኝ። በትዳር ጉዳይ ብታማክሪን እባክሽ፣ በጣም ጭንቀት ላይ ነኝ። የኔም ቤት እስቲ ሊጻፈው ደስ ይለኛል። አይዞሽ አይዞሽ፣ አትጨነቂ። ሁላችንም በአንድም በሌላም ቀን በተወሰኑ ወቅታት ጨንቀን ያለፍንበት የትዳር ጊዜ ይኖረናል ሁላችንም። ያንን ግን ለማለፍ ትዕግስት ይጠይቃል። ይሄም ጊዜ ያልፋል፣ ይሄም ቀን ያልፋል ብሎ አምላክሽን ፈጣሪሽን መለመን መጠየቅ በጸሎት መደገፍ መቻል አለብሽ። የመንፈሳዊ ምክር ያስፈልግሻል። ምክንያቱም ሰው ስጋ ነው፣ ብቻውን ተጉዞ የሚያልፈው አይደለም። በእውነት የፈጣሪ እርዳታ ያስፈልገዋል። ትዳር ላይ የሚመጣ ፈተና ደግሞ ረመጥ እሳት በይ፣ በቃ ረመጥ እሳት። እሳት ነው፣ እንደተቃጠልሽ ነው የምታሳልፊው እና መፍትሄ እስክታገኝ ድረስ ብዙ ትጎጃለሽ። ስለዚህ እኔ እስከዛ ድረስ ሜሪጅ ካውንስሊንግ እና ስፒሪቹዋል አድቫይዘር መንፈሳዊና ስጋዊ ሕክምና ያስፈልገዋል፣ ወይም ሕክምና እንደዚህ አይነት ቴራፒ ምክር ያስፈልገዋል። ብቻሽን አትጨነቂ። ማውራት የምችው ሰው አውሪ። እኔ እውነቴን ነው ምልሽ ቤቲ፣ በትዳር ምክንያት ጭንቀት ውስጥ ገብተው የአእምሮ ጤና መቃወስ የደረሰባቸው ዲፕሬሽን የደረሰባት ልጅ አውቃለሁ። ዲፕሬሽን መድኃኒት ድብርት ይዟት
በትዳሯ ምክንያት የታመመችበትን ምክንያት እንኳን ባሏ ማወቅ አልፈለገም ይሁን አያውቅም ይሁን ወይም ጥረት አላረገም ይሁን እያወቀች በትዳሯ ጤና እንደዳው ውስጥ ነው ያለችው የመዳኒት አይነት ተስተዋለች በሚገርም መዳኒት ያገር መዳኒት አይነት ተስተዋለች በዚህ በትዳር ጤናሽ ሊቀወስ አይገባም መፍትሄ ማግኘት ከቻልሽ መፍትሄ ማግኘት መቻል አለብሽ እና እኔ የምመክረው በሆድሽ አትያዥ ብቻሽን አትጎጂ ውስጥሽ ጤናሽ አይቀወስ ጭንቀት ራሱ ብስጭት ራሱ ስኳር ይጨምራል ሃይፐርግላሲሚያ ያመጣል ስኳር ያመጣል ሰውነትሽ ሲጨነቅ ስኳርሽ ከፍ ይላል ግፊትሽ ከፍ ይላል ውስጥሽ ሰውነትሽ ሆርሞኖች ሁሉ ኬሚካሉ ሁሉ ነው የሚመሰቃቀለው ያ ደግሞ በሽታ ላይ ይጥላል ጤናን ያቀውሳል ስለዚህ ሰው አማክሪ ሚስጥሬን ሰው ሰማ አልሰማ ሳቲ ጥሩ ሰዎች መልካም መካሪዎች ሆኑ ብስል ሆኑ በትዳር ይኖሩ ሰዎችን አማክሪ ዝም አትበይ ዝም አትበይ እውነቴን ነው የምልሽ ባለቤትሽን አውሪው አማክሪ ማንቺ ማማከር ያለብሽ አመሰግናለሁ you are very great personality you are giving good information for our people አመሰግናለሁ በጣም አመሰግናለሁ ባለቤቴ ግሪን ካርድ አለው እኔ ደግሞ አሳለም ላይ ነኝና እኔ እንዲያመለክትልኝ ሲቲዝን መሆን አለበት ወይስ በግሪን ካርድ አፕላይ ቢያደርግልኝ ይቀላል ሚቀላው ሲቲዝን ሆኖ ነው እንግዲህ አሁን ፕሮሰሱ ይበላሽ አይበላሽ አላቅ ይሄን ምንነግርሽ እስከ ኮቪድ ድረስ ያለው መረጃ ነው እኔ ማቀ አሁን ምን ያህል ፍጥነቱ እንደሆነ በእውነት አላቅም ይሄን ግን ግሪን ካርድ ሆኖ ከሚያመለክትልሽ ሲቲዝን ሆኖ ቢያመለክትልሽ ይፈጥናል ለሲቲዝን ይፈጥናል ደረጃው ራሱ ግሪን ካርድና ሲቲዝን ቋሚ ነዋሪ ነን ህጋዊ ነዋሪ ነን ግን ሲቲዝን ፕሮሰስ ቶሎ ነው የሚሄድልሽ አይ እንዳይበላሽብኝ ግሪን ካርዱን ላርግና በደረሰ ጊዜ ድረስ ምትይኮረም እንደሱ ማረግ ትችያለሽ አፕዴት ሊያደርጉልሽ ይችላሉ ምን ነው ፍጥነቱ ልዩነቱ አላውቀውም እኔ በእውነት አላውቀውም እሱ ፍጥነቱ አላውቀውም ፍጹም መገመትም እንዴት ነው ሰውም ጠይቄ እንዴ ነው የሚል እርግጠኛ መረጃ ላይ ማግኘት አልቻልኩም የእውነት ነው ሚንታ አበሻ ታፍኖ ሊሞት ነው ወይ ጉድ ደሞ የሚያሳዝንሽ በጣም የሚያሳዝንሽ ደሞ ባልየውም እንደዛው ያለ ነው ሚስትየውም እንደዛው ያለች ሁለቱም ታፍነዋል እንዴ ትንሽ ተቀራርቦ ማውራት ትንሽ ተቀራርቦ አንድ ርምጃ ወደዚህ አንድ ርምጃ ተቀራርቦ ማውራት ፍቅር ውስጣቸው ስላለ የኖረ ፍቅር ስላለ ያንን ኢሹ ሪዞልቭ ማድረግ ባንዴ በጣም ነው የሚቀይረው ቤቱን ሁሉ ይቀይረዋል እነቴን ነው ማለት ልጆች ራሳቸው እናትና አባት ሲፋቀሩ ሲያዩ በቃ ዓለማቸው የነሱ ደስታ ይሄ ነው ዓለማቸው ልጆች የደስታ ነው ወገኖቼ አቀማጥለን ይያኖራቸው ይያበላን ይያጠጣን ይያለበስን ይያዝናናናቸው የግል ትምህርት ቤት ይያስተማሩን የመንግስትን ቢማሩ ምን ጎደላቸው ያን እየተከባከብን ጧት ማታ እኔና አባታቸው እናትና አባታቸው ፍቅር ከሌላቸው ልጆች ይረበሻሉ ልክ እንደ አባት እንደ እናት ደሞ እነሱም ዝም ብለው ቆስላቸው በውስጣቸው ነው ያዙት ቆስላቸው በውስጥ ያልሰማኑ ታሪክ የለም በቃ ታለቅሳላችሁ እኔ በባለ ትዳር ጉባኤን ካደረግን በኋላ ብዙ ነው ስልክም እናወራ አይነበረው ብዙ ሰው ነበር ማወራው ልጆቹ ያስለቀሷቸው በጣም ነው የሚያሳዝን በጣም ያሳዝናል ኮሜንት ላይ ልጆቹ በጣም ይጎዳሉ በጣም ትክክል ነው ልጆች በጣም ነው የሚጓዱት እናትና አባት እንኳን አዋቂ ሆኖ ይችላል መከራውን ፈተናው ህፃናትኝ እንቦቀቅላ በጣም ለጋ የሆኑ ልጆች አምሯቸው ባልበሰለ አምሯቸው ምንም ከምኑ አንስተው ይጣሉት ሁለት ቤተሰብ ላይ የሆነ ላጫውታችሁ ቤተሰቡ የተማረ ቤተሰብ ነው ትልቅ ቦታ ያሉ ናቸውና አባትየው ዶክተር ነው በቃ በጣም ይሰራል ሁለት ቦታ ሁለት ሆስፒታል ነው የሚሰራውና በጣም ቢዚ ነው እናትየው የካርዲዮሎጂስት ናት እሷም ዶክተር ናት በጣም ጥሩ ገቢ ያላቸው እንግዲህ እናንተ ገምቱት በአሜሪካ ሀገር ኒውዮርክ ነው የሚኖሩትና በሚገርማችሁ ሁኔታ ሁለት ልጆች ወለዱ ወንድና ሴት አባትና እናት አይተያዩ ሁለት ትልልቅ ሐኪሞች በጣም ባለሙያዎች ልጆች በሞግዚት እጅ ነው የሚያድጉት ወንድ ልጅ ዲሲፕሊን ማድረግ አትችሉም ጨርሶ ልቆ ነው ለምን ስለሌሉ ማንንም ዲሲፕሊን አረጋው እሷ ስታደርገው እናትየው መታታፈርሳለች ሞግዚቷ ስትቀጣው እናት አባት ደስተኛች አይደሉም ስለዚህ ተወቹ ልጁ መረን ነው የለቀቀው በቃ መረን
ሴቷ ልጅ ደግሞ እናትና አባቷን ከማጣቷ የተነሳ አንዛይሪ ሚሉት ይሄ ጭንቀት ያማታል። በርዘክታ ብዙ ሰዓት ቀመጣለች። ይሄን ማውራቹ የ10ና የ8 አመት ልጅ ነው ማውራቹ። ብሩ በገፍ ነው የሚገባው ወደ አካውንታቸው። እዚህ ግን ልጆቻቸው እየተጎዱ ነው። እነሱ ደግሞ ሲገናኙ አብሮ ካለማሳለፍ፣ ነገሮችን አብሮ ያጣጥሞ የጋራ ጊዜ ካለመኖር ቋንቋቸው ሊግባባ አልቻለም። ሲገናኙ እሳት ነው ቤቱ የሚነደው። ስለዚህ ሁለቱም ምን ምርጫ አረጉ? በጣም መስራት፣ እንዳይገናኙ አድርገው መስራት መስራት መስራት። ሰው ከወር እስከ ወር ይሰራል እንዴ? እንዴ ድካም እኮ አለ። እሱ ሲወጣ እሷ ትገባለች፣ እሱ ሲገባ እሷ ትወጣለች። ልጆቻቸውን ግን ማኔጅ እያደረጉ መቼም አንዳቸው ያደርሳሉ፣ አንዳቸው ይመልሳሉ። እንዳይገናኙ አድርገው ነው የሚሰሩት። እንዲህ አይነት ላይፍ ስታይል ደግሞ አለ። እንዲህ አይነት ላይፍ ስታይል ደግሞ ቢዝነስ ባላቸው በተማሩ ሰዎች፣ ትልልቅ ስልጣን ላይ ባሉ ሰዎች ደግሞ እንዲህ አይነት ደግሞ አለ። ቋንቋ በፍጹም አይጣጣምም፣ አይገናኝ። አሀ አንድ ለአመት ባል አንድ ጊዜ እኔ የሰማሁት ነው የምነግራችሁ። ተጋብዤ ሂጅ ለአመት ባል ቁጭ ብዬ በሆነ ነገር አይነጋገሩም እኮ ያስታውቃል፣ ባዲ ላንጉቻቸው ሰውነታቸው ያስታውቃል። እና በሆነ ነገር ሲጠይቀ እሷ ቆጣ ብላ መለሰችለት፣ እሱም ቆጣ ብሎ ጀመረ። እኛ ተቀምጠናል፣ እየበላን እየጠጣን፣ እሱም እንደዛው አሀ ልያያዝ ሆነ። እኛ ትንሽ ከበድ አለን። እዛ እሷ ፊቷን አዙራ ወደ ኩሽና ገባች። በቃ ነገሩ በዛ ተቀየረ። እሱ ግን በጣም ተናዷል። ትንሽ አትሞስፌሩን ሁሉ ቀየረው ማለት ነው። እስቲ ቆይ አልኩና እኔም በላላው ጠጣውና እስቲ ልጆቹ ጋር ልጫወት ብዬ ሄድኩኝ። ልጆቹ ጋር ቁጭ ብዬ እንትን እያለ ትክዝ ነገር ብለዋል። ምን ትልቁ ወንዱ ነው እና ጠየቅኩትም፣ ደህና ነህ ወይ? እንዴት ነው ትምህርት እንዴት ነው ምናምን። በቃ እንግሊዝኛ ነው የሚያወራው፣ በእንግሊዝኛ ነው ያወራሁት። እና መጽሐፍ ይዟል፣ ቲቪም ለማየት ይሞክራል። ግራ ገባኝ። ልጆች ወይ መጽሐፍ ይዛሉ ወይ ቲቪ ያሉ፣ ግራ ገባኝ። ታውቃላችሁ በጣም ገረመኝና መጽሐፍ ማንበብ ትወዳለህ ስለው ምን እንዳለኝ ብቻ አዳምጡ። ብቻ በህይወቴ እዚህ ቤት ውስጥ ከእናት ከአባቴ ችግር፣ ከእናት ከአባቴ ማጣት የምሸሸገው መጽሐፍ ውስጥ ነው አለኝ። አሃድ ኢን ማይ ቦክስ አለኝ። አይ ዱ ሃይድ ኢን ማይ ቦክስ። መሸሸጊያዬ ናቸው መጽሐፍት። ቀንና ማታ ነው ማነበው። በመጽሐፍ ተሸሽጌ ነው እያሳለፍኩት ያለሁት። እኔ ደስ አለኝ በሱ። አትሊስት መጽሐፍ እያነበበ ነው። መጽሐፍ የማያነቡስ ድረግ ውስጥ የሚገቡስ ጋንግ ውስጥ የሚገቡስ? እንዴ በጣም ከባድ ሁኔታ ነው እኮ ያለው ወገኖቼ። ለልጆች እኮ ጊዜ እኮ አንሰጥም። ስንገናኝ ደርስ በስ ጊዜ ስለማንሰጥ ሆድና ጀርባ በቃ ቋንቋችን የባቢሎን ቋንቋ ሆኖ ቁጭ ይላል። ለማን እንደምንሰራ፣ ለምን እንደምንሮጥ፣ ምን ላይ ግባችን ምን እንደሆነ አይ አናውቀው ጠፍተናል። እኔ ሆነ እውነቴን ነው ብላችሁ በጣም ነው ማዝ ነው። ከትምህርት ትምህርት አልጎደለን፣ ከሀብት ሀብት አልጎደለን፣ ከጤና ጤና አልጎደለን። ከሀገሬው ሰው በተሻለ ምን የመሰለ ማንሽን የሆነ ትልቅ ቤት ገዝተን አዲስ ሞዴል መኪና አውጥተን እንሄዳለን። ደስታ ግን በሱ አይመጣም ወገኖች፣ ደስታ በሱ አይለካም። በጣም ያሳዝናልና ሌላኛውን አልጀምርላችሁ፣ ብጀምርላችሁ ደግሞ ሌላ ታሪክ ስለሆነ ይበጠብጣችኋል። በአንድ ቪዲዮ ላይ ጠቅሰዋለሁ የሚያስተምር ከሆነ እና በጣም ያሳዝናል። ብቻ ይቅር አላንሳው እና ልጆች በጣም አደጋ ፈተና ላይ ነው ያሉት። ወላጆችም እንደዛው ነው ያሉት። የትዳር ትምህርት እዚህ ማህበረሰብ ውስጥ አስረግጠን ልናስተምር የሚገባ ነገር ይሄ ነው። በቃ የኢትዮጵያን ማህበረሰብ በስራ በትምህርቱ ከመርዳት መረጃ ከማቀበል ቀጥሎ ትዳርን መደገፍ ነው ያለብን። ትዳርን ደገፍን ማለት ልጆችን ተንከባከብን ማለት ነው። ትዳር ካልተደገፈ፣ ትዳር ካልቆመ፣ ቤቱ ከፈረሰ ልጆቹ ሁለት ሶስት ቤት ነው የሚያድጉት። በዛ መሀል የሚጠልፋቸው የሚያሰናክላቸው ይበዛል። ስንት ሰው ነው የሚያጠናክላቸው? አባትና እናት እኮ ከተፋቱ በኋላ አይንና አይን እኮ የማይተያዩበት ረጅም ዘመን እኮ ያስቆጠሩ ሰዎች እኮ ናቸው። አንዳንድ ቤተሰብ አንድ ጠረጴዛ እንኳን ተቀምጦ መብላት አይችሉም ከተፋቱ በኋላ። ፍቺ ራሱ መፍትሄ አይደለም። ይህ ባስ እንደውም ጠላትነት ታፈራላችሁ እና ግራ የሚገባበት ነው። እና ብናነሳው እኔ እንጃ የሚያልቅ አይመስለኝም፣ ግን ማንሳት ማውራት፣ ግልጹን መወያየት አለብን። ቢያንስ ተወያይተን ተንፍሰን እርስ በርስ ተደጋግፈን መፍትሄ መስጠት አለብን። ለልጆችንም ጉዳት ለብቻ ነው የምናወራው፣ ለብቻ ነው የባለትዳሮችን ለብቻ፣ የልጆች ጉዳት ለብቻ።
ትዳሩ ሲታከም አብሮ ልጆቹን መታከም አለባቸው። እነሱ ምን አይነት ባል ነው የሚሆኑት? እነሱ ምን አይነት ሚስት ነው የሚሆኑት? ትዳር ለነሱ ዋጋው ምንድን ነው? ቫልዩ የቱ ጋር ነው የሚያስቀምጡት? እዚህ ነው የሚያስቀምጡት? እላይ ነው የሚያስቀምጡት? እውነት ሊያገቡ ይፈልጋሉ እነዚህ ልጆች? የእናትና አባትን ነገር አይተው አላቅም። ልጆችን ማናገር ደግሞ ሌላ ታሪክ ውስጥ ሌላ ዓለም ውስጥ ነው የሚከታቸው። በጣም ነው እኛንን ያለናቸው ዓለም በነገራችን ላይ እኛን የነሱ ዓለም ዓለማቸው ጠባብ ናት። ልጆች ወላጆች ናቸው እንደዚህ ከልለው ያዟት። ይህች ዓለም ስትናጋ ዓለማቸው ይፈርሳል። በቃ የነሱ እይታ ያ ነው። የነሱ ዓለማቸው የእናትና አባት ፍቅር፣ የሞቀ ቤት፣ ነርቸሪንግ እቅፍ ድግፍ አድርጎ በደስታ የሚያሳድግ ነው እንጂ ሊሞዚን ስለነዳችሁ፣ ሜርሴዲስ ስለነዳችሁ፣ ካርዲዮሎጂስት፣ ፋርማሲስት፣ ዶክተር፣ ቢዝነስ ውመን እና ማያን ስለሆናችሁ አይደለም። የልጆች ያ አይደለም ኮንፈርታቸው፣ ያ አይደለም ምቾታቸው። የእናትና የአባት ያልተቋረጠ ፍቅር፣ ለነሱ ፍቅር፣ የእርስ በርሳቸው ፍቅር፣ በቃ የእነሱ ዓለም እቺ ናት። እመኑት ደግሞ የሚኖሩት የተወሰነ ጊዜ ነው። እኛ ጋር ከወጡ በኋላ እንዲህ አይነት ትዳር ላይ ዞር ብሎ ያያዩ እመኑት፣ አይቼዋለሁ። አውት ኦፍ ስቴት ነው የሚሄዱት ላለማየት ወላጆቻቸው። አንዷ ደውላ ከአትላንታ እናቷ ሜሪላንድ ነው ያለችው፣ ማም አለቻት፣ ዋይ ዲድ ዩ ጌት ማሪድ ቱ ማይ ዳድ ቱ ቢግን ዊዝ ሂ ሹድ ናት ቢ ዘ ማን ዩ ሹድ ሃቭ ማሪድ። እንዲህ ነው ያለቻት። አያችሁ ልጆች በምን እንደሚያስተውሉ። ኖራ ኖራ ጥላ ከሄደች በኋላ ዴት ካረገች በኋላ ምን ስታይ፣ እናቴ እሱ አይገባሽም ነበረ፣ መፍታት ነበረብሽ። ኢፍ ዩ ካን ዲቮርስም ዲቮርስም ናው ነው ያለቻት። እንዲህ ነው የሚያወሯችሁ። ይሄንን ያወራችሁ ለሌላ ሰው ነው ያወራችሁ። ያቺ ሴት ናት ለእኔ ነገረች። ይዘገንናችኋል። ትዳር አደጋ ላይ ነው ያለው አሜሪካ ሀገር። የኢትዮጵያውን ደግሞ እኔ አላቅም፣ እዛም በጣም ችግር እንዳለ አውቃለሁ። ኧረ ምን ቦጣይ ትሩ። እሺ እኔ ልጆቼን አፈቆኝ፣ እዚህ ሁሉ ነገር አልቋል፣ ምን ላደርግ? ያንቺ ወረቀት ስትስተካከል አገር ቤት አትሂጂ፣ መሄድሽን እርግጠኛ ስትሆኚ አገር ቤት ሂጂ። ልጆችሽ እንዲመጡ የተቻልሽውን ወይም እንዲመጡልህ የተቻለውን ጥረት ማድረግ ነው እንጂ ዝም ብሎ መሄድ ኪሳራ ያመጣል። አይ ላቭ ዩ ፖዚቲቭ ማይንድ። አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። አሜን ይባርክልሽ። ሁላችንም ይባርክልን። አመሰግናለሁ። ጋድ ብሌስ ዩ ፋሚሊ። የእናንተንም ብርክ ያርግላችሁ፣ የልባችሁ መሻት ይሙላ። እሺ እኔ ለሀበሻ ጓደኞቼ ብዙ ማማከር አይመችኝም፣ ከመረዳት ይልቅ በሰው ቁስል እንጨት ስለሚሰዱ። በትክክል በትክክል አስቀምጠኸዋል። በትክክል ለማፍረስ የሚሮጥ ብዙ ሀበሻ ነው ያለው፣ ለመጠገንም የሚሮጥ ብዙ ሀበሻ ይቻለሁ። ሁሉንም ጀጅ አላረግም፣ ሁሉንም አንድ ላይ አልፈርጅም። እኔ ልንገርህ የኔ ጌታ ወይም የኔ እህት ልንገርሽ፣ እኔ ማማክረው ብስል የሆኑ ሰዎች በተለይ በዓለማዊ እውቀታቸው በዲግሪያቸው አልሄድም፣ እኔ በፍጹም አልሄድም። ስላየሁት ከልምዴ የሚሄደው በመንፈሳዊ እውቀታቸው ጠለቅ ያሉ እግዚአብሔር ልባቸው ውስጥ ያደረ ፈሪሃ እግዚአብሔር ያላቸውን ሰዎች የትዳርን ጥቅምና ዋጋ የሚያውቁ በትዳራቸው መስዋዕት እየከፈሉ የሚኖሩ አሉ። እነሱን አማክራለሁ። ወንዶች አሉ በጣም በቃ እይታቸውን ሊግ አይገርማችሁም። አንድ በጣም የምወደው የጓደኛ የባለቤት የማደንቀው ሰው ነው። እንደውም ትመክርልኛለህ እያልኩ ነው የነገርኩት ነበረ። የጓደኛ የባለቤት ነው እና ምን አለ ይመስላችሁ? በትዳሬ ውስጥ አለ አት ኤኒ ኮስት ማንኛውንም ወጪ ማንኛውንም ኪሳራ ከፍዬ ትዳሬን መጠበቅ ነው ፈልገው። እኔ የምጠየቀው በትዳሬ ነው፣ እኔ የምጠየቀው በሚስቴ ነው፣ እኔ የምጠየቀው በልጆቼ ነው። ባለቤቴ መኪና ካልተገዛ ብላ ብትተጋተገኝ፣ እኔ ደግሞ ሌላ ነገር ይገዛ ብዬ ብተጋተጋት፣ ትዳሩ ለመፍረስ እንዲህ ቢደርስ ምን እንዳረኩ ታውቂያለሽ አለኝ። ምን አረግ አልኩት። እሷ እንድትገዛ ፈቀድኩላት አለ ፈቀድኩላት አለ። ካልሆነ ትዳሬ ሊፈርስ ሆነ። ለመኪናና ለቁሳቁስ ነገር ትዳሬ ለምን ይፈርሳል? ቤቱንም ካልሸጥኩት ብትለኝ፣ አለበለዚያ እንጣላለን ትዳሬ ይፈርሳል አፈርሳለሁ ብትለኝ፣ ሽጭው ነው ምላት ቤቱን። ለምን ጎዳና ተዳዳሪ አልሆንም አለኝ። ወይ ጉድ አልኩኝ። በእውነት ወይ ጉድ፣ እንዲህ አይነት ሰው አለ ወይ በምድር ላይ?
أرى إخزابير تسقعوني أبزاله ني ألكوت لجوجي هني وار كله بقونا ثنا ولا أشون ديت ندم ما مسقناه عند يتدارن ديا ما كرلي أني جباو بتنا رداتها سفلت طول بيجي دول كوت السجان أكلية أفلق على رداتها هن إيش قاعدين يشين شجر العلات دول هورات عزنانات كشارك بالبيتون ما هورا يبي سراون ديت ندسر رادي نقرأ فلشت تاروارود وتكتو سلك سكي زقابت بلاك سكي درق بدر سارة كذا من عليه سألي على له كذا قالوا تيدا مو مال ساقين يال دينا سووشال من دا لاستا وساجو بيتو نشات قالو علي عم تدارو يفرسال بتلي كبيتو شياجي لك تداري مواقع سلمسل تشلو ورانا تداري نكون هنا لو تداري قنا يفرسال ويم ببارك እንዴት አይነ መባረክ ነው እንዴ አይነ ተስተሳሰው ወገኖች ሁላችንም እንዲ ቢኖርን እኮ ትዳር ችግር ላይ ኖር እንዴት እንደማደንቀው አጠይቆኝ አሁን የትዳር ነገር ሲመጣ አርዳታ ስፈልግ እኔ ከተጠራው በረከቱ ከደረሰኝ ርጅን ከተባልኩኝ እኔም ሰውረድቶኝ የለ ርጅን ከተባልኩኝ እገባለሁ አመፈታው ከሆነ በጸሎት ለመፍታት ሞክራለሁ ባለኝ ልምድ ባለኝ ምክር ሞክራለሁ በተቻለ መጠን እንከባከባለሁ ያንንም ቤተሰብ ባል ሊሆን ይችላል ሚስት ሊሆን ይችላል የሚያወሩት ከኔ ጋር ከዛ አርዳታ ስፈልግ እነዚህ አይነት ሰዎች ካለች ሌላ ደግሞ አንድ ጓደኛዬ ወርቅ ሆነቻለች ወገኖቼ አለ ሰው የኔ ወንድም ሰው አለ ግን አላገኘህም ሰው አለ በመድር ላይ እግዚአብሔር ይመስገን አለ ሰው በቃ የሰውን ትዳር እግር ላይ ወድቀው ለሊት ሲለምኑ አድረው ትዳር ያተረፉ ባልና ሚስት አስተዋውሳል ለነሱ ምንኛ መባረክ ነው ለሰው ስታማክር የሚያፋታ የሚያሮሩት እንዳለ ሁሉ እኚህ ካፕል ደሞ ነው ማቃቸው ወዳቸው ጓደኞቼ ሊያስታርቁ ሄዱ ሚስት አይሆንም ማለች ባል አይሆንም ማለ አንገናኝም አሉ እንጥኑ ንፋታለን መጣ አይሆንም እኛም ከዚህ ቤት አንወጣ ለሊቱ ሙሉ ሲታገሉ አድረው እግር ላይ ወድቀው አስታረቁ ያትዳር እስካሁን አለ እስካሁን አለ ባልና ሚስት አሉ በፍቅር አሉ ሊፋታ የነበረው ትዳር አሉ በፍቅር ልጆች ወንዶች ልጆቻቸውን እያሳደጉ ነው ይሄ ነው የዘግነት ግዴታ ይሄ ነው መንፈሳዊ ተልእኮ ይሄ ነው ኢትዮጵያዊነት ወገንን መውደድ ይሄ ነው ትዳር የሚያፋታ ጋማ ድርሻለለ አዴ አንድ ጥያቄ ትጠይቃለህ መልሳቸው ኔጋቲቭ ከሆነ እግሪያውጪ ነው የምትለው እግሪያውጪ ባላስ እት እኔ ልንከባከብ ይችላል ምክንያቱም እኔ በትዳር በማንኛውም ነገር ላይ ቀድሚያ መሰጠው ትዳር ነው ትዳርህን አትፍታ ልጆችን አትበትን ባለቤትም አትጉላላ አትንገላታ አንተም አትንገላታ ብዬ ነው መመክረህ ግን ጥሩ ሰዎች መፈልጋለህ ከዚህ ሀገር ከሀብታም ይልቅ የምስኪን ቤተሰብ ትዳር የተባረከ ነው በጣም ልክ ነህ ኃይሉ በጣም ልክ ነህ ሀብት አንዱ የደስታ ጠንቅ ነው ሀብት አንዱ የመስማማት የመግባባት ጠንቅ ነው ጥጋብ ይመስለኛል እኔ እውነቴን ነው ምላችሁ ሁሌም ጸልየው አምላኬ ለጥጋብ አሳልፋት ትስጠኝ ነው ምለው ምክንያቱም እንዴ እናንተ ትዳሩን ትላላችሁ እንዴ ፈጣራችሁን ምምነታችሁን የገባችሁትን ላልከዳት ላልከደው ምይደው ቃል እኮ ያስተዋቸዋል ጥጋብ ጥጋብ ከጠገብን ያ ማለት ነው ሀብቱ ቤቱ ንብረቱ ምኑ እውቀቱ ሲጨመር ማን ከኔ በላይ ኢጎ ይጨምራል እኔን መስማት አለባት እኔን መስማት አለበት ይመጣል ያንንም ማን ነው የምታስተርቁት ከባር ነው ከምቾትና ከስታተስ ጋር የሚመጣ ኢጎ አለ እናንተም ስትሉ ኮሜንት ስትጽፉ ነበር እመልሳለሁ አሁን ከዚህ በኋላና ልክናችሁ በጣም ልክና ኃይሉ ልክና አው የተባረከ ነው ግን ሀብትም እኮ ስትጠብቀምበት ትባረከበት አለ ሀብት ወገኖችን ስትረዳበት ሀብት ለወጣቶች በጎ ነገር ስታረግ ወገኖችን ሀገርን ስትረዳበት ትባረከበት አለ አያያዙ ላይ ነው ችግሩ እኔ ሀብት በራሱ ችግር ነው ይላል አምነው ማኔጅመንት አያያዙ ትርጉሙ ራሱ በትክክል ሊገባን ይገባል እና አሜን ይባርከን ልክ ብለሻል ፈጣሪ ይባርክሽ አሜን ይባርከን አመሰግናለሁ ፍቅር ካለ የሰው ምክር አያስፈልግም እውነት ነው ግን የሰው ምክርም በጣም ጥሩ ነው የሰው ምክር ጥሩ ሰዎች የሚመክሩ ምክር በህይወት ያለፉ ኦህ ፈውስ እኮ ነው ወገኖቼ አሁን መድኃኒት አሟቹ ባክቴሪያ አሟቹ ምን አሟቹ ሄዳችሁ መርፌውን ጠቃርገው ወቅቷችሁ ወይ መድኃኒቷን አውጣችሁ ይፈውሳችኋል ምክር እኮ ፈውስ ነው ወገኖች ፈውስ ነው ምክር እኔ ምክር እውነቴን ነው ብላችሁ ምክር ሁሌ መስማት ወዳለሁ በተለይ በትዳር ምክር መስማት ፈልጋለሁ ለምን ጥጋብ ከያዘኝ ጥጋቤ እንዲወርድ ፈልጋለሁ
የት እንዳለው ማየት ፈልጋለሁ ሳታውቁት እኮ በቃ እንደ ጎረምሳ ያረጋችኋል አንዳንዴ ባልሆነ ሰዓት ባልሆነ በማይገባችሁ ቦታ አስተሳሰባችሁ ይቀየራል የሰው ልጅ ተፈጥሮ ነው ያንን የሚመልስ ሚገስስ ያስፈልጋል ሚገስስማ ተገኝቶ ነው እንዴ ምክር ፍቅርም ቢኖር ምክር መኖሩ ለተሻለ ኑሮ ለተሻለ ትዳር መመካከር በጣም ጥሩ ነው የትዳር ምክክር ግሩፖች ያስፈልጉናል እንደሌላው ማህበረሰብ ማለት ነው አሜን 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 ዘመንሽ ይባረክ ዘርሽ ይባረክ አሜን ሁላችንም ይባረክ ዘመናችን ይባርክልን ታንክስ ፎር ሼሪንግ ዩ ዌልካም ፕሊዝ ስታፕ አርጉ እሺ ባለ ትዳር ወንድ ላይ ስለሚንጠለጠሉ ሴቶች ምን ትያለሽ አይቻለሁ ደርሶብኛል እኔ ከባድ ነው የባለ ትዳር ዋጋው ግልጽ ላውራ እንግዲህ እኔንም አናገርከኝ ቃልኪ አናገርሽኝ እንግዲህ ለናገር ያገባ ወንድ ልክ እንደ አማዞን እና እንደ ቴስላ ስታክ ዋጋው ከፍ ያለ እንደሆነ ታውቃላችሁ ይቅርታ አድርጉልኝ የቀለድኩ አይደለም ያገባ ወንድ እንዲህ ቀለበቱን አድርጎ የታየ ወንድ እንደዚህ የታየ ወንድ እዚህ ዲሲ እና አካባቢ በጣም ካስተዋልኩት ዋጋው ከፍ ያለ ነው ትዳሩን ይዞ ቆይቷል ጨዋ ነው ታማኝ ነው ይሄን እንግዲህ ይሄን ፋክት ያዙልኝ ቀጥሎ ምንድን ነው ያለው እሱም ባገባ ከሚስቱ ለጥየ እሱም ቢይዝ ዴት ባረግ እሱም ባገባ እኔም እሱም ከኔ ጋር አብሮ ይኖራል የሚል ነገር አለ በእህቶቻችን ዘንድ እንዲህ አይነት ወሬ ይሰማለሁ ያገባ ወንድ ዋጋው ከፍ ያለ ነው ቦታው ቫልዩ ከፍ ያለ ነው በሴቶች ለምን ሴቶች የሚያገባ አብሮ የሚኖር ህይወትን የሚጋራ ነው ምን ፈልገው እኛ ኢሞሽናሊ ነው አታች ምን ሆነ ምን ማለት ነው ይቅርታ በስሜት ነው ከዛ ሰው ጋር ምን ተሳሰረው ይበልጥ ያንድ ናይት ስታንድ ባንድም ለዲት ምናሳልፈው ባንድ ደቂቃ ምናሳልፈው አይደለም ለኛ እርካታ የሚሰጥን ተፈጥሯችን ከወንዶች የተለየ ነው እኔም ሴት ስለሆንኩ ስለማቀው ነው እኔ ካንድ ሰው ጋር ኖሬ በስሜትም በመንፈስም በአካልም ተቀራርቤ አታች ሆኜ መኖር ነው የምፈልገው እህቶቼም እንደዛ ናቸው እንደዛ ደግሞ የምትፈልግ ወንድ ዘሎ ዘሎ ሚሄድ ወንድ ሳይሆን ሚቆይ አብሯት ሚኖር ነው ያንን ሲፈልጉ ሴቶች አሹራንስ ወይም ማረጋገጫ ሲፈልጉ የሚያዩት ባለትዳሮችን ነው ባለትዳሮች ነው ያሉ ባለትዳሮችም ደግሞ ሚሄዱበት ቦታ ያጋልጣቸዋል ለምን በሉኝ ባለትዳር ሆኖ ሚስቱንና ልጆቹን ቤት ጥሎ ናይት ክለብ ምን ያሳድረዋል ንገሩኝ እስቲ ባቢሎን እዛ ቨርጂኒያ ዳንስ ቤት ማንንም ያሳድረው ለምድርም ያሳድረው ለዲቱ ገዳውን ሲል ለምድርም ያድረው ዋይ ማን ፈልጎ ነው የሚሄደው ደስታ ቤቱ ነው ያለው ከቤቱ ደስታ ካጣ መፍቴ ይፈልግ እማየውን ታሪክ ነው መናግራችሁ እዛ ሲሄድ የምትፈልገው ሴት ትበዛለች ቀለበቱን አርጎ ነው የሚሄደው ግን ይደንስ ሊጨፍር ነው የሚያየው ሚጎነትላት ሚያወራት ወንድ ነው ስጋ ነው ሲበላ ሲጠጣ ዋይኑን ምኑንም ሳብ ሳይደርግ ሞቅ ሊለው ይችላል ያን ሲያዩ ሴቶች ልጆችም ይንጠለጠላሉ አንድ ሪስፖንሲቢሊቲ ማየው ያገባችሁ ወንዶች ወንድሞቻችን ወይም ባሎቻችን ትዳራችሁን አክብሩ አክብሩ ዶንት ጊቭ አ ሮንግ ሲግናል ጥሩ ያልሆነ ልክን ጥሩ ያልሆነ መልእክት አትላኩ ካገባችሁ ትዳራችሁን አክብሩ ሚስታችሁ አብራችሁ ኖረችም አልኖረችም ባለ ትዳር ናችሁ በገባችሁት ቃል ኪዳን ሚስታችሁን ሳይሆን እግዚአብሔርን ወይም የፈጠራችሁን ፈጣሪ አምናችሁ ቁጭ በሉ በሰዓት ቤታችሁ ግቡ ልጆቻችሁን ቴክ ኬር አድርጉ ሚስቶቻችሁን ተንከባከቡ እዛ ሄዳችሁ አይናችሁን የምታሳርፉባት ሴት ይልቅ ጥሩ ምግብ አብስላ ልጆቻችሁን ተንከባከባ የምትጠብቃችሁን ሚስት ሂዱና ፍቅር ስጧት ጊዜ ያሳልፉ ፍቅር መስጠት ቁጭ ብሎ ማውራት ነው ጥሩ የልብ ለልብ ጨዋታ ነው ኢንቲሜት የሆነ ቅርብ ያለ ውይይት ነው ይሄንን ነው ሚስታችሁ የምትናፍቀው ቤት እናንተ ግን ናይት ክለብ እየሄዳችሁ ጌዳውን ትላላችሁ ትጨፍራላችሁ እስከሰ ትላላችሁ ምትዳብሳችሁ ምትተሻሻችሁ አስተናጋጇ ምኗም ጥፋቱ አይደለም እናንተ ሮንግ ሲግናል ትሰጣላችሁ ስተት የሆነ መልእክት እየላካችሁ ይሄ ደግሞ በጣም ከባድ ነው በሴቶቹ ብቻ አልፈርድም ልልህ ነው እኔ ሴት ስለሆንኩ ወደ ሴት እያደለው አይደለም ስለማይ ነው ፕራክቲካሊ ስለማይ ነው እንደው ጨዋ ወንድ ላይ ሄደው የሚንጠለጠሉ ሴቶች አሉ ይሄን አይቻለሁ እኔ ባይኔ ሄደው የሚንጠለጠሉ አሉ ባለትዳር ነው የልጆች አባት ነው ሄዶ ሚንጠላጠሉ ሚዳብሱ አላግባብ የሆነ ፊዚካል ኮንታክት ይሄ በአካል መደባበስ መተሻሸት አለ ይሄ ጥሩ አይደለም ዝሙት ነው ወገኖቼ አንሶላ ተጋፈን ስላደረን አይደለም
አይደለም ዝሙት ማለት በአይን የሚታይና መመኘት ይጀምራል እግሪ ጓዛል ዳበሽም ሳምሽም ዳበስከም ሳምከም ተመኘህም ጎነተልከም አብራተኛም ዝሙት ዝሙት ነው ደረጃው መጠኑ ይነስ ወይም ይጨምር እንጂ ዝሙት ዝሙት ነው ኃጢያት ነው ይሄ ብልግና ነው ይሄንን ነው እኔ ማፍረው ይሄን አፍራለሁ ወድቄ እንዳልገኝ እግዚአብሔርን ጠብቀኝ ጠብቀንላለሁ ስለዚህ ለሴቶቹ ጥሩ ያለውን ምልክት አለመስጠት ሲያደርጉ ደግሞ ለምንድነው ዝም የምንላቸው ሚስትየው ቁጭ ብላለች አንድ ቦታ ያየሁት እንደው ሚስትየው ናት ያወራችኝና እኔ እና እሷ ተያይዘን ነው የሄድነው ቤተሰባችንን ይዘን የሄድነውና በአንድ ጌት ቱጌደር ነገር ነው ሬስቶራንት ውስጥ የተደረገ ነው ለካ ባለቤቱ አዛዘው ጥሩ ይሄዳል ደንበኛ ነው አስተናጋጆቹን በደንብ ቲፕ ያደርጋል ያቆታል ጥሩ ያለው ሰው ነው ጥሩ ቤተሰብ ናቸው ማለት እግዚአብሔር ይባርክላቸው ጥሩ ነው ያላቸው እኛም ሄድን አስተናጋጆቹ ቶሎ ቶሎ የሚረባረቡት እዛ ቴብል ላይ ነው የሚሄዱት ቶሎ ቶሎ የሚሄዱት እዛ ጠረጴዛ ላይ ነው የነሱ የተቀመጡት ከሚስትየው ጋር አስተናጋጆቹ የሚያወሩት ነገር የሚሰጡት ሲግናል ምናምን ባዲ ላንጉጃቸው የሰውነታቸው ሁኔታ በጣም ይደብራል ምንድነው ስለው በቃ አይ ላቭ ምናምን ይላል እንዴ እንዴት ነው ነገሩ ባለትዳር ነው የሁለት ሴቶች አባት ነው እንዴት ነው የምታወራው እቺ ልኳንም አታቀደይ ምናምን ብዬ በጣም ተናድጄ አያለው ሰማለው ግን ምን እንደሆነ ታቃላችሁ ሚስቱ በሌለች ጊዜ እሱ ዛ ሄዶ ምሳ ሲበላ ብዙ ጊዜ ምሳ ይበላ እና እዛ ምሳ ሲበላ የሚያረጋው ኢንተራክሽን የሚያረጋው ከነሱ ጋር ድንበሩን የሳተ ነበር እንም ድንበር ይኖር ትዳራችን ድንበር ሚስት አለች የለችም ባል አለ የለም ሳንል አምላካችን ድንበራችንን ስለዚህ እነዚህ ሴቶች ሚስትየው መጣች አልመጣች ግድም አልነበራቸው ደሞ የሚገርማችሁ አበሾችም ያልሆኑ ናቸው እንደዛ ሲያደርጉ የነበረው ስለዚህ ባልየው ላይ ችግር አለ ድንበሩን አላወቀ ሁለቱም ጋር ስተት አለ ያገቡ ወንዶችም ጋር ስተት አለ ያላገቡ ሴቶችም አቁም የትዳርን ክብር ቦታ የላቸውም አቁም ወይ they don't care እኔ ግን እኔ ማስከብረው ራሴን ትዳሬን እኔ ማስከብረው ድንበር አልፎ ለሚመጣ ሰው በትህትና መልሴን ሰጣለሁ ከመስመር ወጥቶ ለሚመጣ ደግሞ የሚገባውን ነገር አደርጋለሁ ያኔ ነው ትዳሬን ማክበሬን ማያቅም እያስተማራችሁ ነው መሄድ ያለባችሁ ያንን ካላረጋችሁ ግን ማንም መጥቶ ይተሻሻችኋል ማንም መጥቶ አላግባብ ጥያቄ ይጠይቃችኋል ልጅ ካለው ሚስት ካለችው ምን ይሰራል ናይት ክለብ እኔ እኮ በጣም እኮ ነው አንድ ቪዲዮ ሰራበታለሁ እኛ ወገኖቼ አንዱ ሩስ ይሄ ነው እዴ አርብ ማታ ናይት ክለብ ቅዳሜ ማታ ባቢሎን እንዴ ሃይማኖቱስ እሺ ሚስት ይውስ ልጆቹስ ልጆቹ ከሱ ምን ይማሩ እንዴት ነው ትዳር የሚከበረው እንደዛ እሱን አሁን ከሴት ጋር ወድቆ ብታገኙት ጠጥቶ በቶ እንጂ አርጎ ደንሶ ከሴት ጋር አድሮ ቢመጣ ማን ነው ጥፋቱ? ያቺ ልጅ ናት ጥፋቷ? አስተናጋጇ ናት ወይስ እዛ ናይት ክለብ ያገኛት ልጅ ናት? አይደለም ትዳር ያለው ሰው ነው ጥፋት። መጀመሪያ ትዳሩን ማክበር ያለበት እሱ ነው። ይሄው ታሪክ በሴቶች ጥፋቶቻችን ላይ ሚስት በሆኑ ላይ የሚተረጎማል። ባክሽ እሱ ሲዝናና ነው የቆየው ባለፈው ሳምንት እኔ ደግሞ ይሄ ተራይ ነው። ናይት ክለብ የሚያሳልፈው ሴቶችም አሉ። አላግባቡ ይሆን አለባበስ ለብሰን ምን አሳልፋለን? ምን ጋብዝ? ሌላውን ወደ ጥፋት ምን ገፋፋለን? ግን ባለ ትዳር ነን። ቀለበት አርገናል። ቀለበት አርገናል። ልጆች አሉ። ባል ቤት ቁጭ ብሏል። እሱ ስላመሸን የሚጂ ማምሸት ከማይሆን ጎረምሳ ጋር መደባበስ መተሻሸት ምንድነው? ይሄና አዚ ምን ይሁን? በጣም ነው የሚገርመኝ። ለምን አገባን ታዲያ? ወገኖቼ ለምን አገባን? እኔ ጥያቄው ተመለሰልኝም። Why did I get married? ትዳሬን ካላከበርኩ፣ በባሌ መርካት ካልቻልኩ፣ መደሰት ካልቻልኩ ለምንድን ያገባሁት? ዘመኑ ቢቆጠርም ፍቅር እየታደሰ እየተሻሻለ መሄድ አለበት፣ እየጠለቀ ዲፕ እየሆነ መሄድ አለበት እንጂ እንደ ኮሞዲቲ እኮ አይደለም፣ ሸቀጥ እኮ አይደለም። ትዳር ወንዱን አምጥቼ እንደ ሸሚዝ እንደ ሹራቤ መቀየረው እኮ አይደለም። ኖ ዌይ፣ እንደዛ አይደለም። ስለዚህ ችግር አለ ወገኖቼ። ስለዚህ ትዳር ላይ በጣም መማማር አለብን። በጣም ይሄ ደግሞ ምንማማረው ተተኪውን ትውልድ ያነጻል ወገኖቼ። እኛ ጥሩ ትዳር ስናሳያቸው ነው ልጆቻችን መልካም የተባረከ ትዳር ይዘው የታነጸ ትውልድ ለሀገርም ለወገንም ለቤተክርስቲያንም ለመስጊድም ለሁሉም ለእምነታችን የሚሆን ልጅ ምናፈራው፣ ወገኑን የሚወድ ልጅ ምናፈራው በረከት ሲኖረው። እንግዲህ እኔ
ብዙ ብዙ ምሳሌዎች ልነግራችሁ እችላለሁ ከመጽሐፍ ያገኘሁት ምሳሌ አይደለም በእውነት የተደረገ ታሪክ ነው የምነግራችሁ የምነግራችሁ ታሪክ ሁሉ በእውነት የተደረገ ነው የተደረገ ደግሞ ኢን ዲቴል በዝርዝር ብነግራችሁ ደግሞ ጆሮአችሁ ትደፍናላችሁ አሰሙኝም ይሰቀጥጣላ በጣም ያቆሽሻል አንዳንድ የምትሰሙት ነገር ግን መስማት አለባችሁ ይቅርታ አትነካኩኝ ብያለሁ እኔ በትዳር በኩል አትነካኩኝ ከገባሁበት መውጣት አልወድም በቃ በጣም ወደው ራስ ነው እሺ እንቀጥል ሰዓቱ እየሄደ ነው ይቅርታ ጥያቄያችሁን ለማየት ሞክራለሁ እሺ ኦኬ ወደ ኋላ ልመለስ አይመስለኛል ወደ መጀመሪያው ሄደ ባክሽ ተመልሽልኝ ይላል ቪዳ ባክሽ መልሽልኝ ይላል ኡ ጥያቄሽ አይ ዶንት ኖ የት እንዳላላቅም እሺ it hurts ይጎዳ እውነት ነው i love your messages there name ደስ ይለኛል ስለወደዳችሁልኝ እውነት ነው ሀቅ ነው እውነት ነው i feel bad for the kids በጣም በጣም ያሳዝናል ልብ ያደማል በትክክል አምላክ ይርዳን አሜን ይታደገን አምላካችን ባክሽ አገኝኝ ቤቲ ልጻፍልሽ እሺ ቤቲ መንገሻ በነገራችን ላይ ወገኖቼ በነገራችን ላይ የሲልቨር ሜምበርሺፕ ምንዋየው በእንደዚህ አይነት ጉዳዮች ነው ትዳር አንዱ ርዕስ ነው በወር ከጃንዋሪ 1 ጀምሮ በወር $10 ነው በወር ሁለት ጊዜ እንገናኛለን አንዱ ምንገናኘው የባለሙያ ሰዓት ነው ባለሙያ ጋብዘን ነው እናመጣው አንዱን ውይይት ደግሞ እናደርገው እኔ ተዘጋጅቼ ባው እንደዚህ ጥያቄዎችን አዘጋጅቼ ባለሙያ ማክሬ ነው መልስ ይላቸው መጣው ቀድሚያ ጥያቄ ይሰጠኛል አሁን የሚመጣው የቢዝነስ ባለሙያ ነው ቢዝነስ ያለው ሰው ነው መቼ መሰለው የሚመጣችው 7/9 ይመጣል ጃንዋሪ 9 ማታ እና በሲልቨር ሜምበርሺፕ ከተዋየ ነው ባለፈው ደግሞ ላማክራችሁ ቢዝነስ ተዋይተናል የሙያ ፈቃድ እንደዚህ ተዋየ ቀጥሎ የተዋየ ነው የወጣት የቲኔጀር ልጆችን አያያዝ እንዴት እናርክ በተለይ ሲንግል ማም ሲሆኑ ከከበዳቸው አባላት አሉ እና እሱን አንስተን በዝርዝር አወራ ኢንተርናሽናል ትሬድ ምን ይመስላል እንደዚህ በቃ እንደዚህ አይነት ነገሮች ነው የምንወያየውና የትዳርም አንዱ የሚዳሰሰው ነገር ነውና ትዳር ላይ ይበልጥ እንድንመካከር እንድንወያይ እንድንደጋገፍ ይበልጥ ጠንካራ እንድንሆን ሲልቨር ሜምበርሺፕ ተመዝገቡ በምትችሉት አቅም ማለት ነው ይከብዳችኋል ብዬ አላስብም በወር $10 ነው ባንድም በሌላም ሊወጣ ይችላል ቫልዩም አለው ኮሚኒቲ ነው እየመሰረትን ያለ ነው አብረን እንደ ቤተሰብ የምንወያይ የምንጠያየቅ እና እሱ እንዳለ ላስታውሳችሁ ብዬ ነው ፋሎወር ያልሆናችሁ ፋሎወር ጉኝ በቲክቶክ ላይ ዩቲዩብ ሰብስክራይብ አድርጉ ድጋፋችሁ ስላልተለየኝ ከልብ አመሰግናለሁ እሺ ቤቲ ጽፌዋለሁ ስምሽን ፋሎ ባክ አረግሻለሁ ጋድ ብለስ ዩ ሲስተር እናንተንም እግዚአብሔር ይባርካችሁ በጣም አመሰግናለሁ ማሬጅ ካውንስሊንግ ያስፈልገናል በጣም ያስፈልጋል ማሬጅ ካውንስሊንግ ያስፈልጋል ማሬጅ ካውንስሊንግ ግን ምን እንደሆነ ልንገራችሁ ብዙ ጊዜ ከችግር ነው የሚነሱት ችግር ይኖራል ያን ችግር ለመፍታት ነው የሚጥሩት አለመግባባት ይኖራል አለመግባባትን ለመፍታት ነው የሚጥሩት ያ ሳይደርስ በፊት የምክክርና የድጋፍ ግሩፕ ወይም ቡድን ወይም ማህበረሰብ ያስፈልገናል በግልጽ ሳንተፋፈር ምናወራ ምንደጋገፍ እንደ ቤተሰብ ምንነጋገር የኮሚኒቲ መወያያ መድረክ ያስፈልገናል ማሬጅ ካውንስሊንግ የሚደርሰው ችግር ሲደርስ ነው ትዳሩ በጣም ማጣፊያውን ሊያጥረን ስንቸገር ነው ወደዛ የምንሄደው ለምን እዛ እንደርሳለን ከዛ በፊት ችግር ሲኖር መጥቶብኛል ብሎ መመካከር መደጋገፍ ሚስጥር ደብቆ የዳነ ሰው የለም ተጎዳ እንጂ ሚስጥር የጠበቀ ሰው ተጎዳ እንጂ የዳነ ሰው የለም ስለዚህ ሚስጥር አለመደበቅ ባለን ነገር መወያየት ይሻላል what is better USA or Canada to move with kids ለህፃናት ለልጆች ካናዳ በጣም ጥሩ እንደሆነ ሰማለሁ እዛም ይሄዱ ማቃቸው ጓደኞች አሉና ካናዳ ለምሳሌ ጥሩ የሆነው ጥሩ ሶሻል ሰፖርት ድጋፍ አላቸው ኮሚኒቲ ሰፖርት አላቸው እንደ አሜሪካ ወዲያው ስራ መስራት አይችሉ ይሆናል አቅም እኔ ካናዳን ብዙ አላቀውም ግን የሄዱስ ልጆች ባልና ሚስት ለምሳሌ ስትወልድ ሚስትየዋ ከካናዳ ያላችሁ ልትነግሩን ትችላላችሁ ይበልጥ ከዛ ይገባችሁ ሚስትየዋ ስትወልድ 6 ወር አንድ አመት ቤት ቁጭ ብላ ነው ልጇን የምታሳድገው ይቅርታ ልጆቹን መንከባከብ ትችላለች
ባል የሚሰራው በቂ ነው። ድጎማዎች በጣም አሏቸው። በጣም ድጎማ አላቸው ካናዳና ይሄን በጣም ሰምቻለሁ። ቤት ቁጭ ብላ ልጆቿን ያሳደገች ጓደኛችን አለችና ካናዳ ለልጆች ጥሩ ነው የሚል ነገር ነው የሰማሁት። እዚህ እኮ ወላጅ እኮ ከልጅ ጋር ማሳለፍ አልቻለም። ባልና ሚስት እኮ አብሮ ማሳለፍ አልቻለም። ትዳር ማጣጣም አልቻለም። ተዋደን ተፋቅረን ተጋብተን ግን እኛ ከገንዘብ ጋር ነው ፍቅር የያዘን። ኑሮን ማሸነፍ ብቻ ሳይሆን በቃ ብዙ ሰርቶ ብዙ ለማትረፍም ምንሄድም አለን እና ፍቅሩ የቱ ጋር እንደሆነ ግራ ይገባል። ሰዎች ኖሮ በሚገርማችሁ ሁኔታ ልጆች ያሳድጉና ምን ይሉና ልጆቹ ኮሌጅ ሲሄዱ ቤቱ ባዶ ሲሆን ሁለት ስትሬንጀርስ ማይተዋወቁ አብረው ይቀመጣሉ። በሰላሳ ዓመታቸው ዲቮርስ ያደረጉ ሰዎች አሉ ታውቃላችሁ። ሁለቱም በጣም የተማሩ ናቸው። ልጆቻቸው ኮሌጅ ሄዱ ተማሩ ምን አሉ። ልጆቹ እያሉ በልጆቹ ቢዚ ነበሩ፣ አብረው ይሰሩ ነበር፣ ግን የጋራ ጊዜ አልነበራቸው። እሱም ይሮጣል እሷም ትሮጣለች። ፋይናሊ አብረው መጡ፣ ቤቱ ባዶ ሆነ። ሁለት እንግዳ የማይተዋወቁ ሰዎች 30 ዓመት ቢያንስ 20 ዓመት እዚህ ሀገር በኖሩበት ምንም አይተዋወቁ፣ ፋይናሊ በቃ ምንም ሊጣጣሙ አልቻሉም። ዲቮርስ ነው ያደረጉት። ዴት ማድረግ እንኳ አለ በዛን እድሜ እንደገና ዴት ማድረግ አለ። ምንም ዴት የሚገብደው ነገር የለም፣ የሚገድበው ነገር የለም። እስቲ እንደገና ዴት አድርጎ እንደ አዲስ ፍቅረኛ ማደስ ይሻላል እንጂ 30 ዓመት ብዙ ካሳለፉ ልጆች ካስመረቁ በኋላ ከኮሌጅ መፋታት በአሜሪካ ማህበረሰብ፣ ኢትዮጵያውያን በእኛ ማህበረሰብ እጅጉን በዝቷል። በቃ እጅጉን ነው የምላችሁ። በጣም ነው የሚያሳዝነው። ከኢትዮጵያ ይመጣሉ፣ ልጆች ያሳድጋሉ፣ ኮሌጅ ሲገቡ ተገላገለ፣ ፍቺ ይፋታሉ። በቃ እንዲህም አለ። ብዙ ቦታ ነው የሰማሁት፣ በአይኔም አይቻለሁ፣ ብዙ ሰው ሰምቻለሁ። ግን ትዳር እኮ በጣም ከባድ ነው። አብሶ ይሄ ጄኔሬሽን ሴቶቹ ያደግነው በነፃነት ነው እና ወንዶቹ ትሪት ማድረግ እንዳለብን አናውቅም። አዎ አላው እሱ ችግር አለ። ወንዶቹ ትሪት እንዲያደርጉ ከማን ተምረው ነው ትሪት የሚያደርጉት? ወንዶቹ አንድ እሱ ነው። ወንዶቹ ያደጉት እናት አባትን ስትንከባከብ፣ አባት ብዙ ስራ ደክሞ ቤተሰቡን ሲመግብ የሚያስፈልገውን ነገር ሲያደርግ ነው። ሚቹዋል የሆነ ፍቅር ልውውጥ አያዩም። ሲጫወቱም አጠገብ ላጠገብ ቁጭ ብለው ተቃቅፈው አያወሩም። በእኛ ባህል እንደዛ የለም። መኝታ ቤታቸው የተወቃቀፉ ይሆናል እንጂ እዛ ልጆች ጋር አትተቃቀፉም፣ አትሳሳሙም። እዚህም ያለነው ማህበረሰብ እንደዛ ነው። ልጆች ፊት እንደዛ እናደርግም። ይሄ ለእነሱ ግን ሌላ ሲግናል ነው የሚገርማችሁ። ምክንያቱም የጓደኞቻቸው እናትና አባት ነጮችና ጥቁሮች ቢሆኑ አሜሪካ ማህበረሰብ ግን ፊትለፊታቸውን የሚሳሳሙት ፊትለፊታቸው የሚሞጋገሱት ሃኒ ቤቢ ምናምን በቃ ምን ላርግልሽ፣ ምን ላብስልሽ፣ የት ነው ያለሽው፣ አይ ሚስ ዩ፣ አይ ላቭ ዩ፣ አበባ ያመጣል። ይሄ ይሁን እያልኳቸው አይደለም። አበባው ይቅር፣ ስጦታው ይቅር፣ ለእኔ ስጦታ ባለቤቴ ነው። እሱ ግን ጊዜውን መስዋዕት ካረገ ከኔ ጋር ካሳለፈ ስንጫወትም አብረን ስንበላም በጋራ ስናረገው ልጆች ፍቅር እንደሆነ ያውቃሉ። ገበያ ሲሄዱ ነጮች፣ እኔ ማውቃቸው ነጮች ተያይዘው ነው የሚሄዱት። ግን እኮ ልጆቻቸውን ቤት አንዷ እየጠበቀች እናት እየጠበቀች ባል መሄድ ይችላል፣ ግን ልጆቻቸውን ይዘው ተያይዘው ነው የሚሄዱት። እኛ ማህበረሰብ ውስጥ አንዳቸው ነው የሚሄዱት። ሁሉም ተያይዘው ብዙ ጊዜ አይሄድም ሳየው፣ በእኛም ቤት ሳየው። ይሄ ለእነሱ ሌላ ትርጉም ነው። አብረው አያሳልፉም ነው የሚሉት። እነሱ ያደጉበት ሌላ ማህበረሰብ ነው፣ እኛ ያደግነው ሌላ ማህበረሰብ ነው። አስተሳሰባችን በጣም የተለያየ ነው እና የዚህ ሀገር ጄኔሬሽን፣ የዚህ ጄኔሬሽን፣ የዚህ ትውልድ የሚያምኑት ባል ወይም ሚስት አብራቸው በብዙ ነገር አብረው እንድታሳልፍ በደስታም በሀዘኗም ብዙ እንዲጋራላት ስታጣ ኮንፈርት እንዲያረጋት ሚስቱም ደግሞ ሲበሳጭ ሲናደድ እንድታስደስተው አይዞህ ባሌ ያልፋል ጀስት ቴክ ኢት ኢዚ በቃ ብላ ናስቲ ውጪ ይዤ ልጋብዝህ የምትለው ናስቲ ፊልም እኔ የምትለው ቆንጆ እራት ሰርታ እና ብላ የተናደደ የደከመ ባሏን የምታሳርፈው እንደዚህ አይነት ወንዶች እንዲህ ነው የሚፈልጉት። ኮንፈርት ነርቸሪንግ ነው የሚፈልጉት። ሚስቶች ደግሞ ፍቅር ይፈልጋሉ። ፍቅር የማያቋርጥ ፍቅር ይፈልጋሉ። ያንን ፍቅር ከባላቸው ካገኙ ሴቶች ኢነርጀቲክ ናቸው። ጉልበታቸው የት እንደሚያደርሳቸው ታዩታላችሁ። ስማርት የሆኑ በጣም አዋቂ ወንዶች ማድረግ ያለባቸው እኔ የምመክራቸው እሱ ነው። ከራሴም ተነስቼ ከማያቸውም ከጓደኞቼም ከሁሉ ሴት ልጅን በፍቅር ነው ማንበርከክ። እንደፈለጋችሁ ልታደርጓት ትችላላችሁ፣ በመጥፎ አይደለም፣ በጥሩ መልኩ። በፍቅር ግን አንበርክኳት፣ ውደዷት። መውደድ እስከምትችሉት ጥግ ድረስ ሂዱና ውደዷት። ይቺ ልጅ ለእናንተ ሟች ናት። በቃ ገነት ውስጥ እንደገባችሁ ትቆጡታላችሁ። ግን ፍቅር አታጉድሉባት።
ፍቅር ማለት አንዳንድ ሰው ነው ግልጹን ልናገር አብሮ መተኛት ብቻ አይደለም ወገኖች ያ ዳስ ዘ ላስት ስቴፕ ምንም አሁን ይሄ ኢምፖርታንት ነው ብላችሁ መጀመሪያ መምጣት አለበት የሚባል አይደለም ከዛ በፊት ኢሞሽናሊ መተሳሰር አለባችሁ ባልና ሚስት እጮኛሞች ባልና ሚስት አብሮ ማሳለፍ አለባችሁ ጉጉሏቸውን አብሮ ማውላት አለባችሁ ያዘኑበትን የተደሰቱበትን በስራ ውሏቸው በትምህርት ቤት ውሏቸው ማግኘት ማጣታቸው ያንን ሁሉ ከተጋሩ በኋላ ፍቅር ይሄ ነው ያሰኛል ህይወትን መጋራት እኮ ነው ፍቅር ወገኖቼ ለሴት ልጅ ይሄ ነው የሚታየው ለወንድ ልጅ ደግሞ የሚታየው የራሱ እይታ አለው እንዲጎልበት የማይፈልገው አለ ሁለት ነገሮች ነው አይደል የሚባለው ሴክስ እና ምግብ ነው አይደል የሚባለው ወገኖቼ እሱ ነው ከዛ በላይ ናት ሴት ልጅ ነው ማወራችሁ ወንድሞቼ መመክራችሁ እሱ ነው ሴት ልጅን የምትፈልጉትን እንድታገኙ ፍቅር ስጧት መሄድ እስከምትችሉበት ድረስ ፍቅር ስጧት ፍቅራችሁ ደግሞ ቀለበት መግዛት አበባ መግዛት በዛ ብቻ በቁሳቁስ አታድርጉት ጊዜያችሁን ስጧት አብራችሁ አሳልፉ ከጓደኞቻችሁ ጋር ወጣችሁ ቢራ ከምትጠጡ ይልቅ ከሚስታችሁ ጋር ቁጭ ብላችሁ አንድ ሻይ ጠጡ በቃ አብራችሁ ጠጡ ቆሎም ብሉ ጥሩ የፍቅር ጊዜ አሳልፉ ይሄ ነው ለሴት ልጅ ዋጋዋ ይሄ ነው እሷን የሚያሽከረክራት ይሄ ነው ኤነርጀቲክ የሚያረጋት ጉልበት የሚሰጣት የባሏ ፍቅር ነው የባሏ አክብሮት ነው ይሄ ፍቅር እንዳታጎሉ ዘመናችሁ ገነት ውስጥ ነው የምታሳልፉት ይሄን ሊያጎደለ ባል ጉድፈላ እያስፈራሩ አይደለም እውነቱን ነው የምናገረው ኢት ኢዝ ዋት ኢት ኢዝ ወገኖቼ እውነታ ነው 16 ዓመት በትዳር ኖር ያለው እኔ ፍቅር እንዲጎልብኝ አልፈልግም ፍቅር ከጎደለብኝ እኔ ሌላ ነገር ምንም አይታየኝም መጀመሪያ ባሌን ፍቅር ነው ማግኘት ፈልገው ስለዚህ ሁለታችንም ስማርት እንሆን ባሎችም ስማርት እንሆን ሚስቶችም ስማርት እንሆን ሚስቶችም ባሎቻችን የሚፈልጉትን እናቃለን አይደል ቆንጆ ቤት ውስጥ ምግብ ሲመጣ በስሎ እኛ ንጹህ ሆነን አምረን ተውበን ደስተኛ ሆነን ቅፍ አርገን سنቀበለው ይሄን ነው የሚፈልጉት ቤታቸው ልጆቻቸው በጥሩ ሁኔታ ተይዘው እነሱ ስራው ለው ደክሞ ሲመጡ እኛ ደግሞ እቅፍ አርገን سنቀበላቸው ፍቅርን ይፈልጋሉ አክብሮትን ይፈልጋሉ ምግብ እንዲጎልባቸው አይፈልጉም ይሄ በአብዛኛው ወንዶች ነው ይሄ ደግሞ የሰው ተፈጥሮ ነው ስለዚህ ምን ይያልኩ ነው እንተዋወቅ ወገነቼ አንዴ ትዳር ይዘናል የተማን ይሄድም let's do better job የተሻለ ስራ እንስራ እሺ አመሰግናለሁ ያው ፋይናል ስፒች ይባላል ይሄ እና ሴቶች በጣም ሄደዋል በዚህ ሀገር መስከረም አበሻ መዳኒት አገኘ በቃ ልንድነው አሜን መዳኒያለም እሱ ያድነን አዳኝ እሱ ብቻ ነው አምላክ ፈጣሪ ያድነን እውነት እግዚአብሔር ይመስገን እና እንደዛ ነው ወገኖቼ እንግዲህ ትዳር ጥሩ ነው ኦቨርኦል እኔ ጥሩ ነው ትዳር በጣም ወዳለሁ ወገኖቼ በጣም ደስ ይለኛል ብደሰትም ባዝንም ባገኝም ባጣም ትዳሬን በጣም ወደዋለሁ እግዚአብሔርንም ደግሞ አመሰግነዋለሁ ሁሌም ጸሎቴ ትዳሬን ጠብቀልኝ ጌታ ሆይ ትዳሬን ጠብቅ ነው ምለው እኔ መጠበቅ ባልችል አንተ ሚጎልብህ የለምና ትዳሬን ጠብቅ ባይም ባላይም ሁሌም ታንተ ስለሆንክ ባሌን ጠብቅልኝ ከፈተና ከአደጋ ከመሰናክል ጠብቀው ነው ምለው እኔንም ጠብቀኝ ይሄ ነው ጸሎቴ እኔ ሁሌም ጸልየው I have spent a lot of times with okay I have spent a lot of times with LGBTQ people and they have same background been in the unhealthy hours in unhealthy house in unhealthy house okay ያንን ለመናገር እኔ ኤክስፒሪንስ የለኝም በጣም ይቅርታ LGBTQ ማህበረሰብ ውስጥ አልኖርኩም እና አይ ዶንት ኖ ዋት ዴ ፊል ምን እንደሚሰማቸው አላውቅም ይሄን እነሱ ሲናገሩት ይሻላል እንጂ እኔ ሄሎ ብዬ ማብራራት የምችለው አይደለም ምክንያቱም እኔ በትዳር ውስጥ ስኖር ነው አይደል ስለትዳር ያወራኋችሁ ኖሬበት ነው ያለፍኩበት ነው ሌሎችም እንደዚህ አይነት ከተመኛላችሁ እነሱ ሲናገሩ ነው እንጂ ምናቀው እኔ አላቅ ይሄን እንደው መጀመሪያ ነው ሰማ በነገራችን ላይ አዲስ ይሄ መጀመሪያ ነው እኔ አላቀው አልኖርኩበትም በእንደዚህ አይነት ላይፍ ውስጥ ስላልኖርኩ ምንም ሬፈረንስ የለኝም መነሻ የለኝም
እና ምንም ልረዳህ አልችልም፣ ይቅርታ። በዚህ ላይ ብዙ ማብራሪያ የለኝም። ቢኖረኝ ደስታ የነበረ ግን ተጨባጭ ማብራሪያ ስለሌለኝ ይሄ ነው ብዬ መናገር አልችልም። ልክ ነው። ማ ሊትል ግርል ኦልሶ ቴልስ ሚ ዛት። እሺ፣ ታንክ ዩ ሶ ማች። ታንክ ዩ ዶክተር፣ ዩር አሜዚንግ። አመሰግናለሁ። እናንተም ልትመሰገኑ ይገባል። በጣም አመሰግናለሁ። እግዚአብሔር ሁላችን ይባርከን፣ ፈጣሪ ይባርከን። አሜን፣ አሜን፣ አሜን። ወር ዋይዝ አድቫይስ ሜይ ዘ ሎርድ ዩዝ ዩ። አሜን። ፈጣሪ እንደወደደ ይጠቀምብኝ፣ ሁላችንም ይጠቀምብን። እሱ ለወደደው ነገር ለበጎ ነገር ይጠቀምብን። ፕሬይንግ ኢዝ ዘ ሶሉሽን። በጣም ጥሩ ነው ጸሎት። እንዴ ሸክምን ያቀላል ወገኖቼ። ጸሎት ላይ ትንሽ እንባችሁን ስታደርጉ እኮ ድካማችሁ፣ ህመማችሁ አብሮ ነው የሚታጠበው። ጸሎት በጣም ጥሩ ነው። ባላችሁበት ሃይማኖት፣ በምታምኑት ፈጣሪ መጸለይ ጥሩ ነው። እሱ ትልቅ ሕክምና ነው። እውነት ነው ይላል። እሺ ኖኖ፣ አዲስ ሸገር አላገባኝም። ኖኖ ያልከው አላወቅኩም፣ ይቅርታ። እሺ ስጦታችሁ ደርሶኛል፣ አመሰግናለሁ። እግዚአብሔር ያክብርልኝ። ታንክ ዩ ሶ ማች፣ አፕሪሺየት ኢት። እግዚአብሔር ይባርከው። አሜን፣ አሜን። አብልጦ አብዝቶ ይባርከው። እኔ ቆንጆ አሜን፣ አመሰግናለሁ። ማንን ላገናኝህ? ልቡ ማንን ላገናኝህ? ያ አስተዋዩን ጓደኛዬን፣ መካሪውን ጓደኛዬን፣ የጓደኛዬን ባለቤት ነው ማገናኘው። አላወቅኩም። ላክልኝ ወይም ላኪልኝ መልእክት። እሺ ማን እንዳገናኘሽ ከፈለግሽ፣ እኔ በደስታ ነው ማገናኛቸው ወገኖቼ፣ በደስታ ደስ እያለን አላማችን ይሄ ስለሆነ። ሰው አለ፣ እውነትሽን ነው ፀሐይ፣ በጣም ሰው አለ። በእውነት እድሜና ጤና ይስጣቸው ሰዎች አሉ፣ ወርቅ የሆኑ ሰዎች ተፈልገው። ግን እንዲህ በመነጽር ፈልገሽ ነው የምታገኛቸው፣ በማጉሊያ መነጽር። ዝምተኞች ናቸው፣ ጨዋዎች ናቸው፣ ጭምት ናቸው፣ በሰው ህይወት አይገቡም። ሲጠሩ ግን ለበጎ ነገር የሚፋጠኑ አሉ፣ የሰውን ትዳር ለመገንባት የሚሮጡ አሉ አሉ። እግዚአብሔር ይባርካቸው አብልጦ። እንዲህ አይነት ሰው ነው የሚያስፈልገን። ይሄን ዘመን ሊዋጅ የሚችለው ሊያድን የሚችለው እንዲህ አይነት ሰው ነው፣ እንዲህ አይነት ትውልድ ነው። የተበላሸ ነገር እንኳን ቢኖር ወገኖቼ አቅንታችሁ ለማየት ሞክሩት። የተበላሸ እኮ አለቀ የደቀቀ ቢባል አቅንታችሁት ይሆናል፣ ይፈጠራል፣ ይሳካል። አንቺም ከጥፋት እሱም ከጥፋት እሱችን ከፍቺ ትመለሳላችሁ። ፓዚቲቭ ነገር አእምሯቸው ውስጥ በጎ በጎን አስቀምጡት። እየፈረሰ እኮ እያያችሁት ነው። እናንተ ግን ተስፈኛ ሁኑና ተስፋ ዝሩባቸው። ምክንያቱም እነዚያ ሰዎች ግሪፍ ውስጥ ነው ያሉት። ቅርብ ጊዜ የሚገርማችሁ የመስሪያ ቤታችን ኢንሹራንስ ኒውስሌተር ይልካል፣ ኒውስሌተር ይልካል እና ሲልክ የዲቮርስ ነበረ። ግሪፍ ከፍቺ ጋር የሚመጣ ሀዘንና ጉስቁልና ምን ይመስላል? በተለይ ሀዘን ግሪፍ ግሪፍ ይሉታል። ሰው ሲሞት ሀዘን አለን፣ አደጋ ምን ሲደርስ ሀዘን አለ። እውነት ለመናገር ሲያስቀመጡበት ቋንቋ በጣም ይገርማቸዋል። አነበብኩት፣ በጣም ተማርኩበትና እኔ እንደውም ለራሴ ፋይል አመጣሁት ለራሴ ማለት ነው። እና ሰው ሲፋታ ግሪፍ ውስጥ ነው የሚያልፈው፣ ስቴፕ ውስጥ ዲናያል ውስጥ፣ ትዳር የፈረሰ ሀዘን ውስጥ በቃ ይገባል። ያን ጊዜ ከጎናቸው ሆናችሁ ማቆም መቻል አለባችሁ ይላል ያ የተጠናው ጥናት። ያ ግሪፍ ግን የጤና መቃወስ ሁሉ እስኪደርስ ነው። ከዛ ሰው ጋር እንደማይኖሩት ያውቃሉ፣ እንደማትኖር እንደማይኖር ያውቀዋል። ግን ከዛ ሰው ጋር አንድ ዓመት 6 ዓመትም 3 ወርም ምንም ይሆን አብረው ስላሳለፉ ምን ሆነ መሰላችሁ? ያ ኢሞሽናል አታችመንት ሲነጠል ከነሱ ሲራቅ ግሪፍ አለ። ልክ በቃ ማጣት ያሳዝናል። እና የሚፋታ ሰው ደግፉ ወገኖቼ፣ እንዳይፋቱ ጣሩ። ከተፋቱ ግን ደግፉ፣ ካጠገባቸው ቆሙ፣ አይዟችሁ በሏቸው። አዲስ ህይወትም አለ፣ አይዞሽ። በቃ መጠገን ብቻ ጥሩ ነው። ካልተጠገነ ራስሽን አትጉጂ፣ ራስን አትጉዳ፣ ልጆችን አትጉዳ ብላችሁ መደገፍ አለባችሁ። አይዞሽ የሚል ሰው እኮ ወገኖቼ፣ እንዴ ብዙ ሺህ ብር ካበደረ ሰው በላይ እኮ ነው። አይዞህ የሚል ሰው አይዞሽ፣ ያልፋል ይሄ ቀን፣ አይዞህ ያልፋል ይሄ ቀን። አይዟችሁ፣ የመጣባችሁ ፈተና ነው፣ የተጻፈላችሁ ነው። እናንተ ግን ተወጡት። አይዟችሁ ትወጡት አላባት። ነገ ደግሞ ብርሃን ይመጣል፣ ፀሐይ ይመጣል ብላችሁ ጨለማው እንደሚገፈፍ ማስታወስ አለባችሁ። እንዲህ የሚገልጥላቸው ሰው ነው የሚፈል በጣም ነው ዲፕሬሽን ውስጥ የሚገቡት።
ኧረ በስመ አብ! በጣም በቃ ፖዚቲቭ ነገር ደጋግማችሁ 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 ከነገራችሁ በኋላ ነው የሚገባችሁ። ለምን ባልን ማጣት ሚስትን ማጣት ትልቅ ትካዜ ትልቅ ሀዘን ውስጥ ያስገባል። ኢሞሽናል አታችመንት አለ። እንዲህ ተሳስረው ነበር የኖሩት። አሁን ይሄ እንዲህ ሲነጠል በቃ ጉዳት አለ። ለዚህ ደግፉ ወገኖቼ፣ የምክር አገልግሎት ስጡ። እናንተ ምክር በፈለጋችሁ ጊዜ ደግሞ ፈጣሪ ይልክላችኋል፣ መካሪ ይልክላችኋል። የዘራችሁትን ታጭዳላችሁ። ስለዚህ ምከሩ፣ ደግፉ እና ያን ደግሞ ስታደርጉ ለልጆቹ ትልቅ ውለታ እየዋላችሁ ነው። እናትን ስትደግፉ፣ አባትን ስትደግፉ፣ ትዳር እንዳይፈርስ ስትደግፉ፣ ልጆቹን ትልቅ ውለታ እየዋላችሁ ትዳራቸውን እየጠበቃችሁ ነው ማለት ነው። አዲስ ቤት እንኳን አልሸጠም። አንቺ አትሸጭም። አሁን ግን እንደዛ ብሎ የሚፎክሩ እህቶች አሉና እንግዲህ ምን ይደረግ፣ የሰው እይታ የተለያየ ነው። ጌታ ባርኮሻል። አሜን። ሁላችንም ባርኮናል። እናመሰግናለን። እግዚአብሔር ይመስገን። But all the people are not the same. God bless you. አሜን። ሁላችንም ይባርከን። All the people are not the same. ሁላችንም አንድ አይነት አልተፈጠርንም። ግን አንድ አውድ ላይ አንድ የመግባቢያ መድረክ ላይ ማምጣት እንችላለን። ስራ ከተሰራ ስራ ነው የሚጠይቀው ወገኖቼ። ማይማር የለም፣ ማይመከር የለም፣ ማይለወጥ የለም። ግን ትልቅ ስራ ይጠይቃል። ያን ስራ ለመስራት ግን እጃችንን ጠቅለል አድርገን ነው መነሳት ያለብን። እንደዛ ስራ ለመስራት እጃችንን ጠቅለል፣ ወገባችንን ጠበቅ አድርገን በቃ ጅግን ብለን ነው መነሳት ያለብን እንጂ ልፍስፍስ ብለን መነሳት አንችልም። ይሆናል ብሎ ነው ሰው የሚነሳው። ይሳካል። 100% ላይ ይሳካ ይችላል። 80% ካገኘው ለእኔ 100% ነው። 50% ሊሳካ ብዬ ተነስቼ 30% ካገኘው ለእኔ ስኬት ነው። ሴት በቂ ነው። ተመስገን ብሎ መቀበል እና ጠንከር ብለን መነሳት አለብን። ምን ይላሉ ፈረንጆች መሰላችሁ? ዩ ሃቭ ቱ ሃቭ ታፍ ስኪን ይላሉ። ጠንካራ ቆዳ፣ ጠንካራ መሆን አለብህ፣ ቻይ መሆን አለብህ ማለት ነው። እንደዛ መሆን አለብን። ምክንያቱም የዘመኑ ፈተና ከባድ ነው፣ ውስብስብ ነው። በዚህ ስትሉት በዚህ ነው፣ በግራ ስትሉም በቀኝ ነው። ይሄን አሸነፍኩ ስትሉ በስማ ዛሬ በጣም ከባድ ነው። ጠላት ከየ ዙሪያው ነው። ጠላት ማን እንደሆነ እናንተ ታውቁታላችሁ የሚነሳባችሁ። ያን ለማሸነፍ ደግሞ እናንተ መበርታት አለባችሁ ማለት ኩን ኩን ኢትዮጵያ፣ ብር መዘዝ እና ንዝንዝ ትርፉ ነው። እውነት ነው። ብር መዘዝ ነው፣ ንዝንዝ ነው ትርፉ። እውነት ነው። እሱንም አያያዝ ካወቅንም በቃ ትልቅ ቦታ እኮ እንደርሳለን። ትልቅ ቦታ አንድ ፋርማሲስት ማረሳት ታሪኳን አረሳውም። ይሄ የሆነው ሁለተኛ ልጄን ስወልድ ነው። የዛሬ 13 ዓመት አራስ ቤት ነበርኩና አንድ ፋርማሲስት ጓደኛ ልጠይቀኝ እንኳን ማርያም ማረችሽ ልትለኝ መጣችና አላገባችም እሷና እጮኛ አላት እና እጮኛዋ በቃ ዛሬ ነገ እያለ ጊዜ ይወስድባታል። ቀለበት ለማሰር ፕሮፖዝ እንደሚሉት እዚህ ሀገር ማለት ነው። በጣም ጊዜ ይወስድባታል እና በዚህ በጣም ተበሳይታለች እና ልታየ በጣም ሊሰለችኝ የጠበቅኩት 4 ዓመት ምናምን አለች። ትወጂዋለሽ አልኳት። አዎ ወደዋለሁ አለች። ጠብቂው፣ መጠበቅ እስካለብሽ ጠብቂው አልኳት። ጠብቂው በቃ ሌላ ሰው መውደድ ትችያለሽ፣ ሌላ ሰው መሄድ ትሰልጊያለሽ። አረ ከሱ ሌላ አረ በፍጹም ሌላ ያሳየኝ አለች። ሶ በቃ ፔይ ዘ ፕራይስ፣ ዋጋውን ክፈይ የምትወጂውን ሰው ለማግኘት። ትዕግስት ነው አይደል? ትዕግስት ነው። ጊዜሽ ሴት ነኝ እኮ ቶሎ መውለድ አለብኝ አንቺ አለው። ይመጣል፣ ልጅ ትወልጃለሽ። ሳራም እኮ በስንት ዓመቷ ነው የወለደችው? የአብርሃም ባለቤት አይደለ? እና ትወልጃለሽ፣ ምንም ችግር የለም። ግን እማትወጂውን ሰው ግን አግብተሽ ወልደሽ ደግሞ እመቀመቅ ነው፣ በቃ ረመጥ ውስጥ እንደገባሽ ነው። እሱን አስበሽዋል? እሱም አለ። ትዳር ከባድ ነው እያልን ማውራት ስንጀምር ሌላ ፋርማሲስት የሆነችውን ታሪክ ነገረች። ባሏ የቢዝነስ ሰው ነው፣ ፋይናንስ ነው፣ በጣም ስኬት ያለው ነው። ይሄን ታሪክ የምታወራኝ ልትጠይቀኝ የመጣችው ጓደኛ የፋርማሲስት ናት። እና ባሏ የዛች ባለ ታሪኳ ማለት ነው፣ ባሏ የፋይናንስ ባለሙያ ነው፣ ቢዝነስ ሰው ነው። ከሀገር ውጭ ሀገር ውስጥም ከስቴት ስቴት ይሄዳል፣ ስኬት ያለው ሰው። ሚስቱ ፋርማሲስት ናት። እሱ በብዛት ጉዞ ላይ ስላለ ሲመጣ እሷን ማግኘት ነው የሚፈልገው። ብዙ ዓመት ውጭ እየተጓዘ ነው የሰራው። ሲመጣ ግን ሚስቱን ማግኘት ነው የሚፈልገው። እሷ ደግሞ እሱ ተጉዞ ብዙ ቦታ ስለሚሄድ ብቻ ልጆች ሁለት ወንዶች ልጆች ስለምታሳድግ እሱ ሲመጣ ኦልሬዲ ሩቲን ውስጥ ገብታለች። የለማ እሱ ቤት ውስጥ የለም። የስራው ባህሪ በጣም መጓዝ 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 ነው።
ቤተሰቡን ግን በቢል በመክፈል ምን በማለት በጣም ይንከባከባል። ከእሷ ጋር ግን ጊዜ አያሳልፍም። ከልጆቹ አያውቁት። ሲመጣ አባባ ብለው ልጆቹ ለምዶ የለት ሆኖ ይለምዱትና ደግሞ ሳይጠግቡት ተነስቶ ይሄዳል። ቢዝነስ ትሪፕ ነው፣ ትልቅ ቦታ ያለው ቦታ ነው የሚሰራው። እና ሲመጣ እሷን ያንን ጭንቀቷን የእሱን ማጣቷን ከልጆቹ ያለባት ስትሬስን ማኔጅ የምታደርገው ገንዘብ ባያንሳትም በመስራት ነው። ልጆቿን ትንከባከባለች፣ በመስራት ግን አእምሯን ሪሊፍ ታደርጋለች፣ ታሳርፋለች። የሰው ባህሪ የተለያየ ነው። አንዳንዶቹ እንደዚህ አይነት ሲቹዌሽን ውስጥ ሁኔታ ውስጥ ያሉት ደግሞ ልጆቻቸው ቀጥ አድርገው ይዘው ውጭ አይሰሩም። ልጆቹን አድርገው የሚ እችኛዋ ደግሞ ተፈጥሯል ታለች፣ ባለሙያ ናት። የምትሰራው ስራ ባለሙያው ስራዋን እረፍት ይሰጣታል። ያን ስራ ትመጣለች። ስትመጣ ያለች እሱ ሲመጣ ሆናል ሶስት ሳምንት ይሆናል ወይ ሳምንት ይሆናል የሚያሳልፈው ከተማ እሱ ያለችበት ጋር ሲመጣ የለችም። ስራ ናት። በቃ ምንድን ነው ተብሎ ቁጭ ብሎ ማውራት ሲጀምሩ በምን ይገናኝ? ቋንቋቸው ራሱ የለም። በቃ አረምባና ቆቦ የለም። እንደገና ሲወያዩ ሁሉ ለማቅረብ በቃ ሽማግሌ ሁሉ ገባ ምናለ ለመቀራረብ ሲሉ፣ አንተ በሌለ ጊዜ እረፍት የማገኘው በስራዬ ነው። አንተ ስራህን ማቅለል አልቻልክም። በርደኑ እኔ ላይ ነው። ሞግዚት ቀጥሬ ትንሽ አእምሮዬን ለማሳረፍ እወጣለሁ። ገንዘብ ቸግሮኝ አይደለም፣ ለጤናዬ ነው። ሊረዳት አልቻለም። እሱ ደግሞ የእኛ ኑሮ እንዲሻሻል እንዲህ መስራት አለብኝ ለተወሰነ ጊዜ ሊገባት አልቻለም። እሱ የሚያደርገውን እሷ አፕሪሼት አታደርግም። እሷ የምታደርገውን እሱ አፕሪሼት አያደርግም፣ አያደንቅም፣ አያመሰግንም፣ አታመሰግንም፣ አታደንቅም። እንዲሁ እንዳለ 6 ወር 8 ወር አብሮ ኖር ፍጭቱ ሊበርድ አልቻለም። እሱ ትዳሬን አተርፋለሁ ብሎ ያንን ስራውን ለቆ እዛው ከተማ ውስጥ ስራ ጀመረ። ግን ልንገራችሁ ምን እንደሆነ፣ ኢት ዋዝ ቱ ሌት። እንደ ዳሜጅ ዋዝ ዳን። በጣም ዘገየ፣ እንደዚህ አይነት እርምጃ ለመውሰድ ዘገየ። ትምህርቱ ሳያንሰው፣ እውቀቱ ሳያንሰው፣ ገንዘቡ ሳያንሰው እዛው ከተማ ውስጥ ሚስቱ ጨንቆኛል፣ እኔ ላይ ጫና በዛ፣ አንተ ማየት ፈልጋለው፣ ውዴ ፈልግሃለው ስትለው ያልሰማ ሰው ትዳሩ ሊፈርስ ጥቂት ገደል አፋፍ ላይ ሲቀር ስራውን ቀየረ። ትልቅ ፖዚሽኑን ትቶ ከተማ መጣ፣ እዛው አጠገቧ ሆነ። እሷ ግን የሚገርማችሁ ነገር መጠገኛ ያለበት ሁኔታ ላይ አይደለችም። በቃ መመለስ አትፈልግም እዛ ትዳር ውስጥ። ወታ ደግሞ ለመሄድም ደግሞ የሆነ የያዛት ነገር አለ። ያ ድሮ የነበራቸው ፍቅር ብዙ በጓደኝነት በትምህርት ቤት አሳልፈዋል። ልትወጣ አልቻለችም። በቃ መሀል ላይ ሆና ትሰቃያለች። ግን በቃ ከእሱ ጋር ያላት ነገር እያለቀላት እንደሆነ አታውቃለች። ቆይ እስቲ አለችና መፍትሄ ባገኛለችና እስቲ ቤቱን ላሳድስ፣ ይሄ ሁሉ የሰራሁት ለምን አባቱ ነው ቢላ ቆንጆ ቤት ያላቸው ሁሉም ጣውላውን አስነጥፋ ውድ አምጥታ ቤቱ መጋረጃውን ምስንት ሺ ቤቱ ተንቆጠቆጠ። ህይወታቸው ግን ሊንቆጠቆጥ አልቻለም፣ ሊያምር አልቻለም። በጣም ይገርማቸዋል። የሰው ሰው አለመገናኘቱ እኛ ነገር በጣም ነው የሚገርመኝ። ሊገናኝ አልቻለም። እንዲሁ ሲፋጅ ፋይናሊ ነገሩ የሚሆን ስላልሆነ ልጅቷም ሚስቱ የምትመለስ ስላልሆነች ሄደና የዲቮርስ ጠበቃ ያዘ። እሷ እኮ ቤቱን ማሳደስ አልጨረሰችም። እሷ ኢንቨስት የምታደርገው ቤቱ ላይ ነው፣ ቁሳቁስ ላይ ነው። እሱ ኢንቨስት የሚያደርገው ጠበቃ ፍለጋ ነው። እንደው በቃ አልተግባብቶም ሆነ ነገሩ። ምን አለበት ጣውላውም እድሳቱም ቀርቶ ቁጭ ብላ ስራዋን የተወሰነ እሱ ኮሚት ሲያደርግ እሷም ሰብር ብላ ብትመለስ፣ አያችሁ፣ መሀል መንገድ ላይ እንገናኛለን። እሱ ስራውን ሲለቅ እሷ ሰዓቷን ቀንሳ ቤቷ ሽሮም ሰርታ ብታበላው ቡና ፍልታ ብታጠጣው ልብ ልብ ቢያወሩ በቃ ብዙ እኮ አይጠይቅም፣ ብዙ ነገር አይጠይቅም። አንድ እንጀራ አቅርባችሁ ሽሮ አቅርባችሁ በቃ አብረን ያችን ሻይ እየጠጣን ቡና እየጠጣን ብናወራ ለእኛ ትልቅ ዴት አይደለም የሚያስፈልገን፣ ኤክስፔንሲቭ የሆነ ክሩዝ አይደለም የሚያስፈልገን። ይህ ሞኝነት ነው። ባለች ነገር ቡናውንም ሻይሆንም ፍቅር ቁጭ ብዬ ላውራህ፣ አይንህን እያየው ላውራህ፣ ናፍቀኸኛል ነው። ግን ያልነቃችሁ እሱ ሲያልቅ ነው የነቃው። እሷ ደግሞ እሱ ሲመለስ አልተመለሰችም። በዚህ የተነሳ ተለያዩ። ሁለት ልጆቻቸውን አሁን ተለያይተው እያሳደጉ ነው። ያ ያልተደሰቱበት ቤት፣ ያ በመጨረሻ ሰዓት በብዙ ሺህ ብር ዶላር እድሳት የተደረገለት ቤት መጨረሻ ተሽጦ ተካፈሉት። እንዲህ ነው ያላችሁ ኪሳራ። አያችሁ ወገኖቼ፣ ገንዘብ ማከማቸት ላይ ጎበዞች ነን። ፍቅርን ማከማቸት፣ የኑሮ ትዝታን፣ የህይወትን ጣዕም ማጣጣም
ሜሞሪን ማከማቸት ወርቃማ ጊዜ ማከማቸት አንችልበት ገንዘብ እናከማቻለን ሀብት እናከማቻለን ለማን እንደምንሰጠው ምን እንደምናረገው እንዴት እንደምንጠቀመው አናቀም ታናቅ ቬኬሽን እንኳን መውጣት ማናቀ ሰዎች አሉ አቃሉ ይሰራሉ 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 አይወጡ ቬኬሽን ወጣቁ ልጆቹ ደግሞ ምርር ብሏቸዋል የወላጆቻቸው ኋላ ቀርነት ነው የሚሉት እኛ እንዴት ልጆቻቸውን ቬኬሽን በአመት ይዘው አይሄዱም እነሱ መስራት ነው የሚያውቁት period እንዴ እንዴ በጣም ወደ ኋላ ቀርተናል እንደምረተሰብ ሁሉንም ይያልኩ አይደለም እማየው ከመሰማው በጣም አራያም የሆነ ቤተሰብ አለ በጣም አራያ ይሆናል ስለነሱ ደግሞ ኦሪጅናል አልጠግብም እና ወገኖቼ ብቻ አትነካኩኝ እኔንም አትነካኩኝ ነው ማለት እኔም እንደዚሁ ኦሪጅናል አልጠግብም ትዳር በጣም ወዳለሁ አምላክ የሰጠው ትልቅ በረከት ነውና ልጆችንም ስለምወድ በትዳር በኩል መጠገን ትዳር መንከባከብ ብንች እንደ ማህበረሰብ በእውነት ለልጆች ትልቅ ውለታ ነው የምንለው ለልጆች ትልቅ ውለታ ባልና ሚስትም ኑሯቸው ጥሙ ፍቅር አላቸው እኮ አይገርማችሁም ይዋደዳሉ ግን መሃል ላይ የሚያገናኝ ሰው የለም የሚያራርቅም አለ እነሱም አይመካከሩምና ብቻ ምን ልበላችሁ አትንኩኝ አትነካኩኝ ነው ማለት ነው አንቺ ሲተባረክሽ ነው ስለተዳር በጎነት ስትመክሪ እንዴት ደስ ይላል እግዚአብሔር ይባርክሽ አሜን አብሮ ይባርከን አዎ የኔ ፍቅር ዋሲሆን ያሳዝናል ምን አለ ሳልፋ ታባውቀሽ ውይ ያዝናለሁ በጣም ዋሲሆን ምን ይደረግ አንድ ነገር ልንገር ዋሲሆን እኔ ተስፈኛ ነኝ በጣም ተስፈኛ ነኝ በጣም ተስፋ አረጋለሁ እንግዲህ ከየት አመጣሽው ብትለኝ ከኑሮም ያሳለፍኩት ልምድ ትንሽ ረድቶኛል ከዛ ውጪ ግን እንደው ከሃይማኖቴ መደገፍ ያንድ ነው ጥሩ ጥሩ ሰዎችም የመከሩኝ አሉ መፋታት ወረቀት ላይ ሊሆን ይችላል ዋሲዮን አድምጠኝ መፋታት ወረቀት ላይ ሜሬጅ ላይ ዲቮርስ ላይሰንስ ይሆናል ልባችሁ ካልተፋታ ግን አብራችሁ መኖር ትችላላችሁ ምንም የሚያገዳቸው የለም እኔ ለጓደኛዬ እየመከርኳት ያለሁት እሱን ነው አሁንም ዲቮርስ ሂደቱ በኮርት ነው ያለው በፍርድ ቤት ይያለ አሁንም ተስፋ አልቆረጥኩም አንድ ቀን ይገናኛሉ እኚህ ሞዳቸው ባልና ሚስት ተገናኝተው ልጆቻቸውን በፍቅር ያሳድጋሉ ብዬ ሁሌ በጸሎት ያስባቸዋለሁ እኔ ወረቀት ላይ ይቀራል ልባችሁ ካልተፋታ ግን መመለስ ይቻላል መጠገን ይቻላል ትዳር የፈረሰን ማቅናት ይቻላል ለፈቃደኛ ልብ እሰራለው አቀናለው ብሎ ለተነሳ ልብ the sky is the limit ይሉታል የትም ጥግ መሄድ ይችላል ሌላ ሴት አግኝተህ ያቺን አንጸህ ባህሪን አውቃ ብዙ ነው ኢንቨስትመንት አደረገው ጊዜህን ጉልበትህን ወጣትነትህን እውቀትህን ብዙ ነገር ለመጠናናት ብዙ ጊዜ እስካሁን እኔ ባለቤቴን እያጠናሁት ነው እስካሁን እያጠናኝ ነው እየተጠናናን ነው በ16 አመት ትዳር ያለ ነው የሰው ልጅ ተባህሪ ነው ቀያየረ እንደዛ ከመታረግ ፎርሷል ምትለውን ትዳር ያልተቆረጠለት ሊሆን ይችላል ያልተቆረጠ ከሆነ ደግሞ ወደ ኋላ አትበል ኖቴን ነው ማለት እኔ በርታ ነው ማለት ዋሲም በርታ ነው ማለት መጠገን ከቻልክ ጠግ ነው ወረቀቱን ተውላቸው ለፍርድ ቤቱ እናንተ ግን መገናኘት ከቻላችሁ እኔ አሁን ሌላ ጊዜ አግኝቼ ከባለቤቴ ጋር ጠግነን ስተታችንን አርመን አንዶንን ስትለኝ ተስማም ደስታዬ ልነግርህ አልችልም በቃ የኔ ርካታ ይሄ ነው እና አስብበት ጸልይበት በእምነት ጸልይበት አሜን ያብዛልን ሁላችንም ያብዛን አሜን አመሰግናለሁ በጣም አመሰግናለሁ የሰው ልጅ ክቡር ነው በፈጣሪ አምሳል የተፈጠረ ክብር ነውና ይወደዳል የሰው ልጅ ወገን ደግሞ ይበልጥ ይወደዳል የኔ ባል ደግሞ this is my house እያለ ጠብሶ ሊገለኝ ነው የኔም ቤት ነገ ቪዲዮ እንዳመልጥሽ እሺ you there 3419366 ነገ ቪዲዮ ስለሱ ነው የምሰራው my way or the highway this is my house እንዴ ነው ያለው ደግሞ ሌላው ደግሞ አለ ታሪኩን ሁለት ምሳሌ ቢያንስ አንዱን አርጌ አሰማቸዋለሁ my way or the highway እኔ ነኝ እንጂ እዚህ ቤት መወስነው አንቺ ገረድ ነሽ ወይም ልጅ አሳዳጊ ነሽ እንዲህ የሚል ባል አለ በአሜሪካ ምድር አይገርማችሁ 10 ብር ከጆይንት አካውንታችሁ $10 ስታወጣ የሚደርሳት የስልክ ጥሪና ቴክስት ሜሴጅ ልጅቷን አንገበገባት
እንግዲህ ያንቺን ደሞ እግዚአብሔር ይጨምርልሽ እንደው ትግስቱን ይስጥሽ ፍቺ አለልሽ ይሄን ሰው ግን ማስተካከል ትችያለሽ ማስተካከል እንዴት እንደምቺ ነገ ነግርሻለሁ ግን ትዳር ፍቺ አይደለም መፍትሄው ጠብሶ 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 ሊገላት ነው ይሄ ትዳር በርግጥ ባይ ዘ ወይ ሴፓሬት ነው የሆኑት በቃ አልቻልኩም ስላለች ነው እንጂ በጣም እየለመናት ነበር በእናትሽ ይያልናት እባክሽ ቻይ ይያልናት አልቻልኩም ማለች በፍጹም አልቻልኩትም ማለች ና ጠብሶ በቃ እንዴ ነው ማይ ወይ ኦር ዘ ሃይ ወይ እኔ ብቻ አልኩት እኛ ሳይሆን እኔ ብቻ አልኩት በቃ ከሀገር ቤት ከአያቶች ከቀድማያቶች ሲያስተዳድሩ የነበረውን ይዞ ይመጣልሽና የገጠር ነው ተወልዶ ያደገው አዲስ አበባ የተወሰነ ጊዜ ሰርቷል እዚህ መጣ ቆጭ ሀገር ቤቷን አራት ልጆች ተወልደዋል እንዴት ነው ታዲያ የሚሆነው ደግሞ ለልጆቹ እኮ ሟች አባት ነው the best father የምትይው እኮ አንቺ ብቻ ጋር አይደለም ሁሉ ጋር ነው ያለው አረ ሁሉ ጋር ነው ያለው እኔ እኮ አሜሪካ ሀገር መጣ እማን ሰለጥነው ለምንድን ነው ይቅርታ አርጉልኝ በአክብሮት ነው የምጠይቃችሁ እኔ ማልሰለጥነው ለምንድን ነው ማልሰለጥነው እንዴ በጎ በጎ ለምንድን ነው ከአሜሪካ ማህበረሰብ ማልማረው መጥፎ ጎኔ ሲነገረኝ ለምንድን ነው ማላሻሽለው እንዴ በቃ this is my life መሻሻል አለብኝ ባለበት የሚረግጥ መቼም አያድግም በሙያ አያድግ በማዕረጉ አያድግ በመንፈሳዊ ህይወቱ አያድግ ሁሌ እንደ ግመል ሽንት ወደ ኋላ ነው የሚሄደው እንዴ ሲነገርም ማሻሻል ነው እኮ በቃ ሲምፕል አስታት አልተመቸኝም ካለች ሚስትህ መስማት ነው ትወዳታለህ አይደል አዎ ትወዳታለህ ሚስትራታ ካለናት በቃ አልተመቸኝም ቁጣ አልተመቸኝም ማይ ዌይ ኦር ዘ ሃይዌይ አልተመቸኝም እኔ ብቻ አልኩት አትበለኝ ቤቴ ነው ትዳሬ ነው ልወስን እኔ ስትልህ አገባሽ ምን አገባሽ የሚባል ነገር ባስ አሁን ደግሞ ሴቶቹ ነው ወንዶቹ ባልና ሚስት እንዲ አርጎ በቃ እንዲ አርጎ ያዘው ደግሞ ምን አገባሽ እኔ ወስናለሁ ምን አገባሽ አረ በክርስቶስ ይሄማ እንዴት ይሆናል ምን አገባሽ ካልንማ ማግባት የለብንም ነበር እሷን ምን አገባህ ካልነውማ ለምን አገባዋለን ሌላ ሰው ያግባ በደና ሰላም ይኖርበት እኔ ሄጄ ፋሽን ልብስ ገዛለሁ ጸጉሬ ላይ እንዲያንት ሂውማን ሄር ላይ አጠፋለሁ እንዲያረጋል አረ እባክሽ ለኮሌጅ ለልጃችን ልብስ ሴቭን አመነ ብር ሴቭና ምን አገባህ እንደዚህ ተብሎን እንደሚኖረው ወገኖቼ አይቻለም ካልተመካከርንማ ትዳር አይሆንም እንዴ የደባል ኖሮ የሚመጣው ከዚህ ነው ከዛ ፍቺ ይከተላል እንደዛማ አይሆንም ምን አገባህ ምን አገባሽ እንዴ በፍጹም ከኛ ዲክሽነሪ ውስጥ ማውጣት ያለ ይሄ ቃል ምን አገባህ ወማን ነው ምን አገባሽ ስላላት ዲቮርስ ላይ ደረሱ ካፕል አይቻለሁ ባልና ሚስት ምን አገባሽ መኪና ልገዛ ነው ምን አገባሽ እንዴ ለምን እንደው እንደዚህ አለች ቁጭ ብሎ መስማት እንዴ መብሰል እኮ አለብን ወገኖቼ እድሜ እኮ ወደ ታች አይደለም ወደ ላይ እድሜ የበሰልን ያደግን የበሰልን እየተሻሻለን ነው ምን ይደው ሲነገር መስማት ምንድነው የሚያስቸግረን እኮ ምን አይነት አዚም ነው ያለብን ተሰስናችሁ ትንሽ ነገር ነው የሚያመጣው በቃ የናትህን ምክር አትስማ እኔ ሚስትህ ነኝ መጀመሪያ እኔ መስማት ያለብኝ የወንድምህን ምክር አትስማ የኔን ምክር ስማ ትዳራችን ነው አብረን እኔናንተ ተመካክረን ነው የምንወስነው ስትለው ምን አገባሽ እኔና ወንድሜ ነን የምንወስነው እንዴ በትዳሩ አንተ ቤተሰቦችን አማክረህ መተህ ነው እንዴ በትዳሩ የምትወስነው እሷ ባቀናችሁ ቤት ላይ ነው እንዴ ያንተ ቤተሰቦች የሚወስኑት እንዴ ውዴ ቤት ቁጭ ብለና ቡናን ጠጣ ዘመዶችሽ የራሳቸውን ጊዜ ያሳልፈው እኔ ካንቺ ጋር ነው ማሳልፈው እንዴ ዘመዶችሽ መምጣት አለባቸው ምን አገባሽ ምን አገባህ እንዴ አንቺ ነው የሚፈልገው አንቺ ሰው ስትሰበስቢ ዘመዶችሽን ስትሰበስቢ ምን ስቲ እሱ እኮ አንቺ ነው ማግኘት የሚፈልገው ካንቺ ጋር ቡና መጠጣት ነው የሚፈልገው ገንዘቡን ገመናውን ማውራት ይፈልጋል እናንተሽን አጎትሽን አክስትሽን አጎትሽን ወንድሞችሽን ሰብሰብሽ ቁጭ ብለሽ መቼ ነው ከሱ ጋር ጊዜ ያለሽ አትሰብስቢ እያልኩሽ አይደለም ጊዜ ለሁሉም አለው እና በጣም ችግር አለ ምን አገባህ ምን አገባሽ ያማል ያማል ያለ መግባባት ውጤቱ ትንሽ ነው ግን እንዴት እንደሚያድግ ልነግራችሁ አልችልም በጣም ያድጋል በጣም ያ እና ነገ አወራሻለሁ ነገ ቪዲዮ መስራው እሱ ላይ ነው እስከ ሰኞ ድረስ በደንብ ነው ለመጠቀም ርሶችን ያዘጋጁት እንግዲህ በጸሎታችሁ ደግፉኝ እንግዲህ እድሜና ጤና ይስጥሽ ተባረኪ አሜን አብሮ ይስጠን እድሜና ጤና ይስጠን ለምንድን ነው ግን ውጭ ሀገር የምንኖር ሰዎች የተጣሉ ባለትዳሮች ማስታረቅ ማንወደው አላቅም አይገርምም አላቅም አላቅም እኛ እንኳን እንጠቀምም ብናፋታቸው እንጠቀምም
አንቺ አሜን ባለትዳሮችን ነው እንደ የምትለው ወይ የምትዩ? እጮኛሞች ገርልፍሬንድ እና ቦይፍሬንድ ሲጣሉ እኮ የምንደሰት ሰዎች እኮ አለን። ሲጣሉ እኮ እኛ እኮ ቡና መጠጫ የምናረጋቸው እኮ አለን። ያ እኮ እጮኝነት እኮ አድጎ እኮ ነው በስሎ እኮ ነው ባልና ሚስት የሚሆኑት። እጮኝነት ራሱ ትልቅ ክብር ነው። እጮኝነት መከባበር ነው። እጮኝነትን እኮ ማናከብር ትዳርን አናከብር። እጮኛ ሆኖ ቁም ነገር የሚያስብን ጓደኛሞች መደገፍ አለብን። ሲጣሉ ማስታረቅ፣ ስህተታችሁን ጉድለታችሁን ከአሁኑ ተዋወቁ፣ ተለያዩ ሳይሆን ተዋወቁ፣ አብራችሁ ሆኑ፣ ከአሁኑ በደንብ ተዋወቁ። በአሁን ተፋጭታችሁ የገባችሁበት ትዳር ጥሩ ነው። ተዋወቃችሁ ቀለል እያደረጉ ነው እንጂ ኧረ እሱንማ ከአሁን ካልተለየሽው ቅናቱ ይገልሻል። ኧረ እሷማ ተዋት፣ ቅናቷ ነው የሚገል። እንዲህ አራርቂና ከዛ በኋላ እነዚያ ልጆች አያገቡም። እነዚያ ወጣቶች ገና ልጆች ናቸው፣ አያገቡም። ትዳርን እንደ ጦር ነው የሚፈሩት፣ እንደ ጦር በቃ። ምክንያቱም እኛ ጥሩ ሜንቶር አይደለንማ፣ ጥሩ መካሪ አይደለንማ። ይሄ ደግሞ ዋጋ አስከፍለናል። እማን ወይ ዋጋ እንከፍላለን። በሰው ትዳር እጃችንን ምንሰድ፣ በሰው እጮኝነት ጊዜ ገብተን ምናቦካ፣ ይቅርታ አድርጉልኝ ከአክብሮት ጋር ለቋንቋዬ፣ ዊል ፔይ ፎር ኢት። ዋጋ እንከፍላለን። በጤናችን እንከፍላለን፣ በልጆቻችን ትዳር እንከፍላለን፣ በራሳችን ትዳር እንከፍላለን። በአይኔ ስላየሁት ነው። የሰው ትዳር የሚያፈርሱ ጤና ሰላም የላቸውም ለትዳራቸው። የሰው እጮኝነትን የሚያፈርሱ ጤና የላቸውም። በበሽታ የተመቱ ሰዎች ያውቃሉ። በበሽታ የተመቱ ቆሙ አሉ አላቸው ስትሏቸው ነገ ወድቀው የታዩ ሰዎች ያውቃሉ። ውል ፔይ ፎር ኢት ወገኖች። ስለዚህ ፕሊስ አይደለም ትዳርን እጮኝነትን ማክበር አለብን። በቃ ሰው ሲለያይ ምንም አንጠቀም። አብረው ቢሆኑ ነው የሚጠቅሙ፣ ለእኛ ለማህበረሰቡ የሚጠቅሙት አብረው። አንድ ሌጣ ሆኖ ብቻውን ሲባዝን ከማየው አንድ ሰው አግብቶ ወልዶ ከብሮ ባየው ደስታዬ ነው፣ ለማህበረሰቡም ትልቅ ማዕረግም። ሴትም እንደዛው ብቻውን ለምን ትንገላታለች? አጋሯን አግኝታ ትዳሮ ይዛ ልጆቿን ወልዳ ብትኖር ለእኛ ጥሩ ነገር ነው። ማፋታት ለምንድን ነው? እኔ አይሩን ነው ምን እኔ አይገባኝም። ይቅርታ አድርጎልኝ አላቅም ለምን እንደሆነ ግን እሰማለሁ፣ በጣም እሰማለሁ። ግን እኔ አይመቸኝም። እኔ አይመቸኝም። የራሴን ትዳር የራሴን ገመና እኔ ለከንቱ ውዳሴ አይደለም ምነግራችሁ፣ እንድታሞግሱኝ አይደለም። ከራሴ የተማርኩትና ካፍዬ የሰው ትዳር ቢተርፍ ለእኔ ይጠቅመኛል ወደፊት ብዬ ነው ማምነው። ለእኔ ከእናንተ አላገኘውም ይሆናል፣ የማገኘው ግን ከፈጣሪ ነው። ስለዚህ አላረገውም፣ እኔ ወገኖች አላረገውም። ወይ እጄን ሰብስቤ እቀመጣለሁ አያያዙንና ምክሩን ካልቻልኩበት አቅሜን አውቄ ጥጌን ይዤ እቀመጣለሁ። አቅም ካለኝ ግን እውቀቱ ችሎታው ካለኝ ወይም ከተፈቀደልኝ አምላክ ከፈቀደልኝ እገባለሁ፣ የምችለውን ያህል እሄዳለሁ። ስለዚህ ይሄ ትምህርት ነው ወገኖቼ። እየተማማርን እያደግን ብንሄድ ጥሩ ነው፣ ማህበረሰቡንም ብንጠብቅ ጥሩ ነው። ይሄ ችግር በውጭ በምንኖር ላይ በጣም አለ። አልገባኝም። አይ ሄት ማይከር ሲሪየስሊ አላወቅኩትም። ታውቃለህ፣ አላወቅኩትም። ሊሊ አላወቅኩትም። ሊሊ ኢትዮጵያ ኢትዮ ተባረኪ። አሜን አሜን። አብሮ ይባርከን። ሰዓታችን እየደረሰ ነው፣ 11 ሰዓት ሊሆን ነው። ለምንድን ነው እሺ? ይሄ ድጋሚ ጥያቄ ነው። አመሰግናለሁ የኔ እመቤት ሙላፍ፣ አመሰግናለሁ። እኔም እወድሻለሁ የኔ እህት። አይ ዶንት ሲ ጉድ ፒፕል ኦል ፎር ሚ ፌክ ዩ ወርድ ኢዝ ጉድ ጋድ ብሌስ ዩ ኦል ኦፍ ዩ ፋሚሊ። አሜን አሜን። ሁሉም መጥፎ አይደለም፣ ሁሉም ጥሩ አይደለም። አሉ ጥሩም አሉ፣ ጥሩም የማያስቡ አሉ። መጥፎ ሰው አይደለም እኔ፣ ጥሩ የማያስቡ አስተሳሰባቸው ትክክል ያልሆኑ ሰዎች አሉ። እንግዲህ ሁሉንም እንዳየ አመጣጡ ማስተናገድ ነው፣ በጥበብ ማለት ነው ማስተናገድ ነው። አሜን። ሁላችንም ይባርከን፣ ሁላችንም ይባርከን። ይሄ ትውልድ መከራውም ምክርም አይስማማውም። ቡርቴ ይሄ ትውልድ መከራም ምክርም አይስማማውም እኮ በእውነት ታስቂያለሽ። መከራ ማን ይስማማዋል ብለሽ ነው የእኔ እናት? ይቅርታ። እኔም ወዳቸዋለሁ። እውነት ነው፣ እውነት ነው። እየተስማማው ነው። አመሰግናለሁ። ኤና ለሚስቱ ሳይሆን ለእሷ ይሆናል። አላወቅኩትም። ለሚስቱ ሳይሆን ለሌላኛዋ ሊሆን ይችላል። ሁኖስ ምን ይታወቃል። ባለትዳር ወንዶች የሚያባርሩ ሴቶች ምንድን ነው ግን የማያርፉት? ፖይን ኢትዮጵያ
ይሄ በጣም ጥናት ያስፈልገዋል። ለምን እንደማያርፉ አይ ሃቭ ኖ አይዲያ። ሀሳቡን አላቅም ለምን እንደሆነ። አሹራንስ ነው፣ ማረጋገጫ ነው፣ ልባቸው እንዲያርፍ ነው። ያሳዝኑኛል እንደዛም ሲሆኑ። እኔ አላርፍርድባቸው፣ ምክንያቱም የሆነ የጎደላቸው ነገር ስላለ ነው ባለትዳር የሚያሳድዱት ወይም የሚፈልጉት። የጎደላቸው ነገር አለ። ልባቸው የሚያርፍበት ወንድ ቢያገኙ እንደዛ አይሆኑም። በእርግጠኝነት ነው የምነግራቸው፣ አይሆኑም። ትዳር የሚፈልጉ ሴቶች ናቸው፣ ግን አካሄዳቸው ልክ አይደለም። አካሄዳቸው ልክ አይደለም፣ ልክ አይደለም። እነሱ ያላከበሩት የሌላ ሰው ትዳር የእነሱንም ትዳር በማያከብር ሁኔታ ሜሳፕ በሚያደርግ የሚያበላሽ ሰው ይመጣል። ሰው የዘራውን ያጭዳል፣ የዘራውን ያጭዳል። ስለምት ጠቅላላ እውቀት እናመሰግናለን። እግዚአብሔር ይባርክሽ። አሜን። አብሮ ባርከን። አመሰግናለሁ ኃይሉ። እሺ ወገኖቼ፣ ሰዓቱ እያለፈ ነው እንግዲህ እሺ አመሰግናለሁ። በጣም በጣም አመሰግናለሁ ከልብ። ቤት ውስጥ ለተቀመጡ ሴቶች ምን ትመክሪያለች? የሚሰራ ስራ ካለ? ይሄ አንድ እየሰራሁት ያለው ፕሮጀክት ነው። ታስታውሱ እንደሆነ ቆይታችኋል ከጠየቃችሁኝ። ሳይድ ሀስል ኦንላይን ጃብ፣ እሱን እየፈለግኩ ነው። የቤት ስራዬ ነው ማለት ነው። ሌላም ሰው እንደዚህ ባለሙያ አማክር ያለው ኦንላይን ቢዝነስ፣ ሁለት ሶስት ኦንላይን ቢዝነስ ያላት ናትና አበሻ ናትና እንዴት እንደሰራችው ማወቅ ፈልጋለሁ። እሷ ከቤቷ ነው የምትሰራው። ይቻላል ወገኖቼ፣ ግን ያንን ቢዝነስ ከመሬት አንስታችሁ እስክትገነቡት ብዙ መስዋዕትነት ይጠይቃል። አንዴ ግን ራሱ ረን ማድረግ ከፈል ከጀመረ እናንተ በቃ በጣም ጥሩ ነው የምትሆኑት። እና እሷን እያማከርኳት ነው። ልጋብዛትም እችላለሁ። የራሷን የፈጠራ ስራ ይዛ ነው የመጣችው። በጣም የምትኮሩባት ኢትዮጵያዊት ናት። የራሷን ስራ ነው ይዛ የመጣችው። ራሷ ናት የፈጠረችው። ፕሮዳክቶቿ የምታቀርባቸው የምትሸጣቸው የራሷ እቃ ናቸው። ባለሙያ ናት፣ ፋርማሲስት ናት። እና በጣም ጥሩ ነው ያለችው። እጋብዛታለሁ ብዬ አስቤያለሁ። እስቲ ለማንኛውም ሲልቨር ሜምበርሺፕ ሆኖ እንደጋገፍ። ይበልጥ ባለሙያዎች ወደዛ ስለማመጣ ወደ ሜምበርሺፕ ይበልጥ ትጠቀማላችሁ ብዬ አስባለሁ። እንግዲህ ይሄንን ላማክራችሁ ብዬ ነው። እሺ፣ በተረፈ እንግዲህ ብዙ አስተያየቶች አሉ። ብናወራው በጣም ደስ ይለኛል፣ ብንወያይ። እኔም በጣም ደስ እያለኝ ነው፣ ውስጤ እየታደሰ ነው ማወራችሁ። የምወደውን ርዕስ ነው የማወራው፣ ግን ሰዓት ይገድበናል። በገደብ ነው ያለ ነው። ምን ይላል መሰላችሁ? አንድ ጥያቄ What about the person he have family and he is talking another woman? እንዴት ዛሃራ፣ እንዴት አወቅሽ? ይሄ ከሆነ አንድ ርዕሴ፣ ይሄ አንዱ ርዕስ ነው። ባል የአንድ ፋሚሊ ጉዳይ ነው። ባል ባለትዳር ነው፣ የሶስት ልጆች አባት ነው። ግን ከቤቱ ከወጣ ጀምሮ ስራ ገብቶ ከስራ ተመልሶ ቤቱ እስኪገባ ድረስ ከሌሎች ሴቶች ጋር ነው ስልክ የሚያወራው። ኢትስ ቺቲንግ። ይሄ ማመንዘር ነው። የሚያወራቸው ደግሞ አንዳንድ ወሬ ኢንቲሜት፣ በጣም ኢንቲሜት ሴክሹዋል ኔቸር አለው። አያችሁ፣ ባለትዳር ነው፣ ሚስቱ ይሄን አታውቅም። እኔ ጋር እንዴት ደረሰ አንቺ ጋር ብላችሁ ብትጠይቁኝ ከሚያወራቸው ሴቶች አንዷ ናት እንደዛ ያለች። ከሚያወራቸው ሴቶች በስራ አካባቢ ስለምንቀራረብ ከሚያወራቸው ሴቶች ምንድን ነው የሰውዬ አውርታ ታዝባ እንግዲህ ምን እንዳወራችሁ አላውቅም። አውርታ ታዝባ እባክሽ ምከሪው። ባለትዳር ነው፣ ልጆች አባት ነው። የምታምር ውብ ሴት ሚስት አለችው። እሷም ባለሙያ የተማረች ሴት ናት። ግን ስልክ ላይ ተለጥፎ ነው። ስራውን እንኳን ሴት ካላፈራ አይሰራም። ዲስ ኢዝ አዲክሽን፣ ዲስ ኢዝ ቺቲንግ። አለስ ታርማ አለው ተርማለው እሱ ይሄ ተርማለው ቺቲንግ ነው ይሄ። በቃ ምን ልበልሽ፣ እንደዚህ አይነት ችግር አለ። እና አንድ ጊዜ እንደው ሚስቱ ጠርጥራው ስጠይቀኝ እኔ ምንም የማውቀው ነገር የለም አልኳት። ምክንያቱም ከኔ ጋር አውርቶ እንደዚህ አይነት ወሬ አሳልፈን አናውቅም። ብናወራም በምንሰራበት ጉዳይ አንስተን አጭር 5 ደቂቃ እንደዚህ አውርተን ነው የምንለያየው። እንዲህ አይነት ባህሪ እንዳለው ከሰው ነው የሰማሁት፣ በአይን ያየሁትም የለም። በዛ ላይ ደግሞ ችግር እንዲመጣባቸው አልፈልግም። የኔም በቂ መረጃ በሌለኝ ሁኔታ እውነት ነው ሀሰት ነው ብዬ በዘዴ እንኳን በሌላ ሰው አስመስዬ እንዳልመክራት እውቀቱ የለኝም። ምን እንደሚገራ እንደሚሰራ አላውቅም። ስለዚህ ምን እንዳደረግ ተቀላጭ አላውቅም አሉ። አላውቅማ፣ ዲቴይል ነገር የለኝማ። የሰው ትዳር ማበላሸት አልፈልግም። እና እንዲህ አይነት ችግር አለ። ብዙ ትዳር ላይ ነው እንዲህ ያለው ባይዘወይ፣
በጣም ብዙ ትግራር አለ። ሚስቱን ለማውራት ቆቆቆይ ስራ ላይ ነኝ ብሎ ስልክ የሚዘጋ ተለጥፎ ስልክ ላይ intimate sexual nature ያለው ነው የሚያወሩት። This is cheating. ይሄ ዝሙት ነው። ዝሙት ነው። ዝሙት ነው። ምንድነው sexual nature ያለው ማውራት? በጣም ይደብራል ወገኖች። I don't know. በጣም ነው የሚደብረው። ያ ለሚስቱ ጊዜ የለውም ለልጆቹ ጊዜ የለውም ስራ ላይ ነኝ ይላል ግን ተለጥፎ ያለው ከሴቶች ጋር ነው የሚያወራው። እንዲህ አይነቱ አለው አልሰራሁትም ብዙ አላነበብኩለትም ግን እኛ ማህበረሰብ ውስጥ አንድ ችግር ይሄ ነው። ይሄ ነው አንድ ችግር ቺቲንግ ነው ይሄ። ስለዚህ ይሄ መፍትሄ ያስፈልገዋል። ይሄ መፍትሄ ያስፈልገዋል። ጥሩ መፍትሄው ግን ብትይዘው ሚስቱ እጅ ከፍንጅ ብትይዘው ሲያወራ ብትይዘው በጣም አሪፍ ግን ፊቷ አውርቶ አያውቅም። ሲደወልም ስልክ አያነሳም። የለመዱት ሴቶች ይደውላሉ ቴክስት ያደርጋሉ ግን አያነሳም አይመልስም። ስልኩ ብዙ ጊዜ የተቆለፈ ነው። ስለዚህ ምንም የምታውቀው ያለ አይመስለኝም። ከዚህ ውጪ እኔ ጠለቅ ብዬ አላውቅም። ለምሳሌ ልታቅ ትችል ይሆናል አውቃ ወይ ዝም ሊሆን ያለች ይሆናል። ያው ብልህ ሴት ስለሆነች ዝም ብላ ሊሆን ይችላል። አላውቅም አላውቅም እኔ ያሉበትን ሁኔታ አላውቅም። አንዳንዴውም እንደዚህ አዋርደዋለሁ ምናምን ብላ መጣችብኝ። አረ ፕሊስ ባክ ኦፍ ነው ያልኳት። ተመለሺ ትዳራችን ትበጠብጫለሽ። እነሱ ይተዋወቃሉ ባክ ኦፍ የምታረጊውን ነገር ከእሱ ጋር ጨርሽ። ሚስቱ ጋር እንዳትሄጂ ከእሱ ጋር ነው የምትተዋወቂው። እሱ አላገባችም እሱ አግብቷል። ምን እንዳናደዳት አላውቅም ግን ለሚስቱ ደውዬ ነው የምነግራት ምናምን አለችኝ። ነው አትሺም እንደዛ አታድርጊ የሚስቱን ስልክ ስጪኝ ብላኝ ነው አቺም እንደዛ አልኳት። ነው ነው እንደዛማ አታርጊ። ትዳራችን ለምትበጠብጫለሽ ለምትበጠብጫለሽ የሶስት ልጆች አባት ነው። ከሱ ጋር ጨርሺ ከሱ ጋር የጀመርሽው ጨርሺ። እኔንም አታስገብኝ እኔ እዚህ ውስጥ አልገባም። እኔ ምን የፈለገ ብትቆርጭኝ እንኳን አላወራም አልኳት። እዛ ተመለሰች። እኔ እንጃ እሱ ጋር ጨረሰችው መሰለኝ። እንዲህ አይነት ድራማ አለ አይገርማችሁም? ሰው ትዳር ይዞ ስብስብ ብሎ ጽድት ብሎ ይኖራል ተከባብሮ ተባርኮ ይኖራል። እንዲህ ከትዳሩ ጀርባ ድራማ በቃ ኬዋስ ምናምን ምን አይነት ነገር እንደሆነ እኔ አይገባኝም። ውሉ የጠፋበት ነገር ትዳር ብለን ተንገብግበን ገባን ፈልገኑ ገባን። ከገባን ደግሞ በንጽህና በቅድስና ለምንድን ነው ማንይዘው? ምንድን ነው ይህ ውሉ? ምንድን ነው የሚያስደስተው? ስልክ ላይ ተለጥፎ መሄድ እኔ ይቅርታ አድርጉልኝ አብሮ እንደመተኛት ያስደስታል እንዴ? እኔ እንጃ። እኔም የጠየቁት ጥያቄ ስለዚህ ርዕስ ሳነብ የጠየቁት ጥያቄ ይሄ ነው። ሳትስፋክሽን ያገኝበታል እነሱን ስላወራ የኔም ቤት እኔም ይሄን ልልሽ ወይም አላቅም አላቅም ለምን እንደሆነ ምን አይነት እርካታ እንደሚሰጠው አላቅም። ግን he's on the phone 24/7 ስልክ ላይ ነው ያለው አላቅም። የእነሱን ሳይኮሎጂ ማወቅ በጣም ጥሩ ነው። ብናቀው በጣም አሪፍ ነበር። ከሚስቱ ያጣው ምንድን ነው እዛ ነው ያገኘው? ደግሞ አንድ ሴት እኮ አይደለችም። ብዙ ሴቶች እኮ ናቸው የሚወሩት። ሁሉም ያወሩታል። ለሁሉም ጊዜ ያለው ለሁሉም ጊዜ ያለው አሜዚንግ ይህን ያህል ኤነርጂ እንዴ! አንድ ወንድና አንድ ሴት እኮ ቴክር ለማድረግ ኤነርጂ እኮ መኖር አለበት። ትዳራች ውስጥ ኤነርጂ እኮ መኖር አለበት። እንደዚህ ብዙ ሴት አስተናግዶ ስንት ጸባይና ስንት አመልየ እድነችና ወገን ላይ ተሰብስበን እችን የመከራ ዘመን ማለፍ ነው። አንድ ባለ ይህንን ያይሰጠኸኝን ባርክልኝ፣ እድሜ ጤና ስጠው ሚስቴ ውላት ግባ ባርካት፣ እድሜ ጤና ስጣት፣ ከክፉ ጠብቃት፣ የሰጠኸኝን ባርክልኝ። በቃ ወገኖች የሰጠኸኝን ባርክልኝ፣ ያለኝ ይበቃኛል። ሰጠኸኛል ባል በቂ ነው ጌታዬ፣ ይበቃኛል፣ ከሱ ውጪ አልፈልግም። ልባችሁን አእምሯችሁን አሳምኑ፣ ከሷ ሌላ አልፈልግም። የሰጠኸኝ ውብ ናት፣ የሰጠኸኝ አስተዋይ ሴት ናት። ሳራዬ ናት፣ የኔ ሳራ ናት። እኔም አብርሃሟ ነኝ። በቃ አብረን እንኖር፣ ከእሷ ጋር ሞቴን ከእሷ ጋር አድርገው፣ አስቀድመህ ወስደኝ። እንዲህ ብለን ነው መጸለይ ያለብን እንጂ ስንት ሴት አውርተን ነው የምንወጣው? እንዲህ ኤነርጂያችንን እኮ ሰካውት ነው የሚያደርገው። ታውቃላችሁ ወይ ጉዴ! በጣም ብዙ ድራማ ነው የሚሰማው። ሰው የሚነግራችሁን ስትሰሙ ትላላችሁ፣ በቃ ራሳችሁ ነው የሚበጠበጠው። እና ልክ ነሽ። ይሄ አንዱ ርዕስ ነው። አንድ ተርም አለው፣ እንደውም አንድ ቃል አለው። እባክሽን ቆይ ርዕስ አደርገዋለሁኝ። ብቻ አስቸጋሪ ነው። ምን እንደምልሽ አላቅም። የኔም ቤት መቼም ፈጣሪሽን ለምኝ። እግዚአብሔር ይጠብቃችሁ፣ ትዳራችሁን ይጠብቅ፣ የፈጠራችሁ አምላክ ይጠብቅ፣ ልጆቻችሁን ይጠብቅ። ምን እንደምልሽ አላቅም። ምን እንደምልሽ አላቅም። በጣም ከባድ
ታዬ ቤተሰብ ከባድ ነው። እኔ ብዙ ፈተና አጋጥሞኛል። ስንርቃቸው ሰላም ፈጠርን። እግዚአብሔር ይመስገን። በጣም ጥሩ አርገሻል። በቃ ከትዳርሽ በላይ የሚመጣ ነገር የለም። ቤተሰብም ከባድ ፈተና ይሆንባቸዋል። ቅርበታችሁም ርቀታችሁ በቃ የተመጣጠነ ይሁን። በጣም ርቃችሁም ባዳ አትሆኑ። በጣምም ቀርባችሁ ትዳራችሁ አይበጥበጥ። በቃ ምስጢራችሁን ለእናንተ እርዳታ ስትፈልጉ ትሄዳላችሁ እነሱ ጋር፣ እነሱም እናንተ ጋር ይመጣሉ። ዝምድናችሁ ተከባብሮ ይሁን። ትዳራችሁን ግን ከምንም በላይ እንዴ ሰው እናትና አባቱን ትቶ እኮ ነው ሚስቱ ነው የሚይዘው። የፈጣሪም ቃል እንደዛ ነው የሚለው። እንግዲህ በእኛ ሃይማኖት፣ በእናንተም ሃይማኖት በየወላችሁ እንደዛ ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል። ፒሪድ አለቀ። ለሚስትም እንደዛው። ይሄንን እንግዲህ አጥብቀን ያልያዝን ወገኖቼ፣ ሺህ ፈተና ቢመጣ ምን አጥፍቼ ነው እንዳንል፣ የራሳችን ጥፋት ነው ይህንን ያመጣው። ትዳርን ያከበረ ተከበረ፣ ትዳርን ያላከበረ ተዋረደ። ራሱን ነው የሚያዋርደው ትዳሩን ያላከበረ። አይምሰላችሁ፣ ትዳሩን ይዞ የኖረ ሰው በማህበረሰብ ውስጥ መከራ ፈተናም እየደረሰበት ይዞ የኖረ ሰው ትልቅ ክብር አለው። ለትልልቅ ቦታ ትታጫላችሁ። ትዳራችሁን ማኔጅ ማድረግ የቻላችሁ፣ የሚስታችሁን በጸባይ መያዝ የቻላችሁ፣ የባላችሁን ጸባይ መያዝ የቻላችሁ ባሎች ለትልቅ ማዕረግ ነው የምትሾሙት። በጥቂቱ ስትታመኑ በብዙ ትሾማላችሁ። አምላካችሁን ፈርታችሁ ኑሩ። ሚስትም ፈጣሪሽን ፈርተሽ ኑሪ። የተሰጠሽ ባልሽ ነው፣ በሱ ጋር መኖር ነው። ጉድለት ይኖራል። ሁሌ ደስታ አይኖርም። ሁሌ ደስታ አይኖርም። አልጋ ባልጋም አይደለም ኑሮ። ትዳር እኮ የእውነታው ዓለም ነጸብራቅ ነው። አልጋ ባልጋ አይደለም። ግን በዛ ውስጥ ስናልፍም አብረን ነው እጅና እጅ ተያይዘን። አስችለኝ አምላኬ፣ የሰጠኸኝ ፈተና ውስጥ ከቶኛል። አስችለኝ አስችለኝ ጌታዬ፣ የሰጠኸኝ ሚስቴ ፈተና ውስጥ ከታኛለች፣ አስችለኝ ብሎ መጓዝ ነው እንጂ እንደ ሸቀጣሸቀጥ መቀያየር ከባድ ነው ወገኖች። ደስታ አይሰጣችሁ አይሰጣችሁም፣ እመኑኝ። ያለፉበት ሰዎች መጥተው ቢነግሩን ላመጣላችሁ እችላለሁ። ዲቮርስ ያደረጉ እያነባች የምትለምናችሁ አዘጋጅቻለሁ። ሲንግል ማምናት ሁለት ወንዶች ልጆች እያሳደገች ነው። ትንሿ ልጇ እንደውም ኦቲስቲክ ነው። ኦቲስቲክ ነው እና ጥሪኝ ነው ያለች። ጥሪኝ ትዳር ለማፍረስ ዳር ያሉት ጋ ጥሪኝ ልልታየ ነው ያለች። ጥሪኝ፣ እኔ መገኘት ፈልጋለሁ። በዚህ በካሜራ በዚህ በቴሌቪዥን መስኮት ቀርባ ነው የምትነግራችሁ። አትሞክሩት ፍቺው። ጫፍ ላይ ያለውን ትዳራችሁ ገደል ውስጥ ገፍትራችሁ አትጣሉት። እንደዛ ብላ የምትመክር ነው ያለችው። እና ይቅርታ፣ እንደዛ ነው። ብዙ አስተያየቶች አሉ ወገኖቼ። እንዴት አድርጌ ቁጭ ብለን ብናወጋውም የሚያልቅ አይደለም። እኔ ብቻ ሳልሆን እናንተም የመናገር እድሉ ኖሯችሁ ብታካፍሉኝ ደስታዬ ነው። እኔም መማር አለብኝ፣ መማር እፈልጋለሁ እና እንዲህ አይነት የመደጋገፍ መድረኮች ነው ለማህበረሰባችን የሚያስፈልጉት። አይዟችሁ እየተባባልን እየተደጋገፍን የምንኖርበት ልጆቻችንን ለፍሬ ለበረከት የምናደርስበት ለቁም ነገር የምናደርስበት ሰፖርት ግሩፕ የመደጋገፍ ህብረት ነው ሊኖረን የሚገባው። ምክንያቱም የዘመኑ በሽታ በመድኃኒት የምታስታግሱት በዶክተር የምታክሙት አይደለም። እጅጉን እጅጉን የረቀቀ ነው። በጣም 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 የረቀቀ ነው እና ሰው ለሰው መድኃኒቱ ነው። ባለን በምንችለው ነገር ባለትዳሮችን እንደግፍ። ባለን በምንችለው ነገር ትዳር እንዳይፈርስ እንጣር። እሱ ነው የምመክራቸው ወገኖች። በቃ እኔ በጣም ደስተኛ ነኝ። በምችለው አቅም አንድ ትዳር እንዳይፈርስ ጥረት አድርጌ ቢፈርስ አይጸጽተኝም። ግን ተስፈኛ ነኝ። ይገናኛሉ ብዬ ተስፋ አደርጋለሁ። ተስፋ ቆርጬ አላውቅም። አይገርምም? አልቆርጥም። በራሴም ትዳር ተስፋ አልቆርጥም። በሰውም ትዳር ተስፋ አልቆርጥም። ቢለያዩ እንኳን ቢፋቱ እንኳን ወረቀት ነው። እነሱ ውስጣቸው ልባቸው ካልተፋታ ይገናኛሉ። ያ ፍቅር ቦንድ ያደርጋቸዋል። ይገናኛሉ፣ በልጆቻቸው ይገናኛሉ። እና እሱን ነው የምላችሁ። እንግዲህ በጣም በጣም አመሰግናለሁ ቁጭ ብላችሁ ከኔ ጋር ይህንን መልካም ነገር እንድንወያይ ፈቃዳችሁ ስለሆነ በጣም አመሰግናለሁ። ርዕሳችሁ ያልተዳሰሰ ያልተመለሰ ይቅርታ አድርጎልን፣ እንግዲህ በጣም ሀት የሆነ ሴንሲቲቭ ኢሹ ላይ ያለ ነው እና ይቅርታ አድርጎልን።
በተቻለ መጠን በሚቀጥለው እንጎበኘዋለን ራሳችሁን ማለት ነው። እሺ አሁን በባለትዳር አትግቡ አላልሽንም? እንዴት ነው የምናስታርቀው? ኦ በጣም ጥሩ ጥያቄ። በባለትዳር አትግቡ በጣም ጥሩ ጥያቄ። ግልጽ አድርጌ ካላለፍኩት በባለትዳሮች አትግቡ ማለት በኔጋቲቭ በአፍራሽ መልክ ነው። እኔ እኮ ብዙ ትዳር ገብቻለሁ እኮ ቢያንስ በቅርቡ 3-4 ትዳር ውስጥ ገብቻለሁ። እግዚአብሔር ያክብራቸውና ክብረውን ያስገቡኝ። ሳይጠሩኝ ግን ሳያከብሩኝ ግን ቦታ ሳይሰጡኝ ግን አልገባም። እንዲህ ዘልዬ ዝም ብዬ ዘው ብዬ አልገባም ነው። እነሱ የሚፈቱት ከሆነ ይፍቱት። እኔም ራሴ ዩኖ ስትሬስ ይመጣብሃል ትዳር ውስጥ ስትገባ፣ ነገሮችን ልትፈታ ስትገባ በጣም ጭንቀት ያለው እኮ ያስጨንቃል። ስጋበዝ ብቻ ነው የምገባው፣ ካልተጋበዝኩ አልገባም። ኖ አልገባም፣ በፍጹም አልገባም። ስጋበዝ፣ ስጠራ፣ እርጅን፣ ሀሳብሽን ስጭን፣ እስቲ ምከሪልኝ ሚስቴን የሚል ጥያቄ ነው ብዙ ጊዜ የሚመጣው። እስቲ እባክሽ ባሌ አልሰማኝ አለ፣ እስቲ እባክሽ ላውራሽ ልተንፍስ የሚል ሰው የምትል እህት ከመጣች ደስ ይለኛል፣ እገባለሁ። እርዳታኝ ካልፈለጉ እጅና እግሬን ሰብስቤ ነው የምቀመጠው። አንደኛ ለእኔም ስራ ይቀለኛል፣ ለእነሱ መጸለይ ይሻለኛል። ሁለተኛ ካልፈለጉኝ እነሱ መፍትሄ የሚያመጡ ከሆነ ወይም የተሻለ ሰው ከእኔ ካገኙ እኔ ምንድን ነኝና? እኔ እኮ በጣም ይሄን ያህል ቦታ ሊሰጡኝ የማይገባ ሰው ነኝ፣ ግን ከሰጡኝ ቦታ ነው የምገባው፣ ካልሆነ አልገባም። ወገኖች እንደዛ ማለት ነው እንጂ አትርዱ ማለት አይደለም። ልታስታርቁ ስትሄዱ በጣም ትልቅ ስራ ነው የምትሰሩት። ግን ማስታረቅን ትተው ለማፋታት ለማለያየት፣ አቤት ነገር የሚያመላልሱ እዚህ በጎ ያወሩና ግልብጥ አድርገው እዚህ መጥተው እንደዚህ አድርገው በቃ ሊታረቁ ያሉትን ያራራቁ ሰዎች አውቃለሁ። እና እንደዛ አታርጉ ማለት ነው እንጂ አትግቡ ማለት አይደለም። እሺ አትግቡ ማለት አይደለም። መለስኩኝ ዩዘር? ኦኬ ቱ ቢአይኤች መለስኩኝ ጥያቄህን ወይም ጥያቄሽን። ምንደ ሰውማ ሆ ወይ ጉድ፣ ሰውማ እርጅኝ ተብለሽ እርጅኝ ተብለህማ መግባት አለብህ። እና እርዳታማ ካተጠይቃችሁ ወደኋላ እንዳትሉ። ነገ ደግሞ እናንተ እርዳታ ለመጠየቃችሁ የምታውቁት ነገር የለም። አሁን ስትረዱ ነው ነገ የምትረዱት። እና መረዳዳት ህይወት ነው፣ ህይወት የመረዳዳት ነው እንጂ ሁሌ ረጂ ሁሌ ተረጂም አትሆኑም፣ ትረዳዳላችሁ። በዛ መልኩ ነው። አንጨርሰውም፣ እንወያያለን። እንግዲህ ሀሳባችሁን ግለጡልኝ። ሰላሙኑ 11 ሰዓት ከ20 ሆኗል። እንግዲህ መልካም ሳምንት እመኝላችኋለሁ። ያው ቪዲዮ ስለምለቅ ያላችሁን በዚህ መልኩ ሀሳባችሁን እየሰጣችሁኝ እየተማማርን እየተማርኩኝ እየተማራችሁ እንሄዳለን ማለት ነው። መልካም ምሽት፣ ወዳችኋለሁ። እግዚአብሔር ያክብራችሁ። ሲልቨር ሜምበርሽፕን በደንብ ኮንሲደር አድርጉት፣ አስቡበት። 7 ብር ከ50 ነው። እስከ መቼ መሰላችሁ? እስከ ቅዳሜ እኩለ ሌሊት። ከዛ በኋላ $10 እናደርግና እንግዲህ ማህበራችንን እንቀጥላለን ማለት ነው። መልካም ምሽት፣ መልካም ጊዜ ይሁንላችሁ። መልካም አዲስ ዓመት ለውጭ ሀገር ለምትኖሩ የፈረንጆቹ አዲስ ዓመት መልካም ጊዜ። ሰላም ሁኑልኝ፣ ወዳችኋለሁ።